Welcome everyone to this meeting. እኔ አብዱራሂም ባላለው አብዱ በሚለው ልታውቁኝ ትችላላችሁ። የማች ሬዲ ፋውንደር ነኝ። አሁን ዛሬ ደግሞ ሁለት ገስቶች ይዤ መጥቻለሁ። ያው የኔን ስቶሪ ከመጽሐፉም ላይ ከግሩፕም ላይ ልታውቁ ትችላላችሁ። ሁለት ሰዎች አሁን ያመጣኋቸው ገስቶች ደግሞ ማች ሬዲ ላይ በጣም አክቲቭ ናቸው። they've been helping you a lot ላታውቁ ትችላላችሁ እንጂ እና እነሱን ኢንትሮዲዩስ እናደርጋለን። አንዳንድ ጥያቄዎች ጠይቃቸዋለሁ በኢንተርቪው መልክ። ከዛ መጨረሻ ላይ ደግሞ እናንተ ጥያቄ ካላችሁ መጠየቅ ትችላላችሁ። ኦኬ፣ መጀመሪያ ያው ኢንትሮዲዩስ ላድርግላችሁ ገስቶቼን። ያው የመጀመሪያው ገስቴ ዶክተር ትንሳኤ ይባላል። he's in the USMLE journey እና ኢንተርቪው ላይ ነው አሁን ያለው። he has many interviews and I'm sure he's gonna match come March. ሁለተኛው ገስቴ ደግሞ ዶክተር ቃላው ይባላል። እሱም ኢንተርቪው ፕሮሰስ ላይ ነው ያለው። he's applying general surgery እና unique perspective ይኖረዋል ብዬ አስባለሁ። guys, could you introduce yourselves? I think ጆርጅ ቲአይ በሚለው ነው የምታውቁኝ። ያው so I graduated 2021 ላይ ከአዲስ አበባ ዩኒቨርሲቲ ተመረኩ። ከዛ I took ሁለቱንም ስቴፕ ኤግዛሞች ባክ ቱ ባክ ወደ አሁን 6-7 ወር ጊዜ ውስጥ አብዱ እንዳለው አሁን አፕላይ አድርጌ ያለው ኢንተርቪው ኦልሞስት ሞር ኦር ሌስ ጨርሻለሁ። እንግዲህ የቋጠር ነው ማሽ ለማድረግ ያው ላይክ ከማሽ ሬዲ እንትን ከተመሰረተ ጀምሮ ያው ያለኝን ኤክስፒሪየንስ ምን በትልቁም በትንሹም ማውቀውን ሼር እያደረኩ እንትን ለመርዳት እንትን እያልኩ ነው ያለሁት። ያ ነው እንግዲህ ስቶሪ። ኦኬ፣ እኔ ቃላብ አሸብር ደበበ ከአብዱራሂም ጋር አንድ ባች ነበርን። አንድ ላይ የተማርነው ብዙ ክላስ ውስጥ እንተዋወቅ ነበር። አሁን አብረን የተመረቅነው ፌብሩዋሪ 2020 ላይ። ከዛ በኋላ እዛው አሰጂቢ ትንሽ like almost 1 year ምናምን ሰርቼ ነበር። አሁን currently ኢንተርቪው ፕሮሰስ ውስጥ ነው ያለሁት። ጀነራል ሰርጀሪ ነው አፕላይ እያደረኩ ያለሁት። and ማች ሬዲ ላይ ታውቁኛላችሁ I think most likely። ቃል ካሜራ ችግር ስላለበት ነው ቻቱን እያየው ነው። ለዛ ነው ካሜራውን ያላበራው። ችግር የለውም። ኦኬ፣ ስለዚህ አሁን ቀጥታ መጀመር እንችላለን። ከሜዲካል ስኩል እንጀምርና ሁለታችሁም you have a very high scores. You guys will score 270s in step 2 CK. እና ሜዲካል ስኩል እንዴት ነበረ ለእናንተ? እና ጎበዝ ተማሪ መሆን አለባችሁ ወይ USMLE journey ለመጀመር? ኦኬ፣ እኔ ፐርሰናሊ ሜዲካል ስኩልን በደንብ ነው ኢንጆይ ያደረኩት። እኔ ሜዲካል ስኩል መጀመሪያ አካባቢ ላይ በጣም ኮንፊውዥን አለ like what to do, what to study, like ማቴሪያሉ በጣም ብዙ ነው። ከዛ ግን ዋንስ እሱን ከማቴሪያሎችን like properly select ማድረግ ከጀመርኩ በኋላ like እንዴት እንደማጠና ራሴን ካወቅኩ በኋላ ከዛ በኋላ it has been easy. ሜዲካል ስኩል ጥሩ መስራት necessarily does not mean you'll do well on the USMLE. on in the reverse ደግሞ ሜዲካል ስኩል ጥሩ አለመስራትም ደግሞ it does not mean USMLE ጥሩ አሰሩም። and at the end of the day the goal is to match, not USMLE ጥሩ ውጤት ማምጣት። so USMLE with a 230 you can, with a 240 you can match. ግን የስኮሩ ዋናው it makes it easier, it opens more door to you, more doors ይከፍትላችኋል። more higher specialties ምንድነው more comprehensive specialty apply ማድረግ ትችላላችሁ። እና at bigger programs apply ማድረግ ትችላላችሁ. and it takes less like ሌላ part of your CV ያለበትን ስትሬስ ይቀንሰዋል ነው እንጂ it does not mean low score ያለው ሰው ማች አያደርግም፣ high score ያለው ሰው ማች አያደርግም። ሁለቱም ስለዛ it does not matter። አንደኛው medical school performance doesn't predict scores ደግሞ don't predict matching። ስለዛ ከዚህ በፊት ያላችሁን ነገር don't let it discourage. positive ነገር ከሆነ of course encourage, like take it as a positive, ግን don't be discouraged. okay, ጨረስክ ቃል? I think to say ኦኬ፣ እሺ። እኔም ያው ሞር ኦር ሌስ ከቃል ጋር ነው የምስማማው። አይ ዶንት ኖ እዚህ ውስጥ አይ ቲንክ አሉ መሰለኝ ባሽሜቶቼ ምናምን ያውቃሉ። I wasn't like በጣም ስትረስድ ምናምን አልነበርኩም እኔ ሜዲካል ስኩል ላይ ያለው
ይህን ያህል ስለ USMLE ምናምን አላሰብኩም። yes ያው እኔም የምስማማው necessarily የሜዲካል ስኩል ፐርፎርማንስ ወደ USMLE ሰክሰስ ትራንስሌት ያደርጋል በሚለው አልስማማም። like so you can have like የሆነ ጥሩ GPA ላይኖራችሁ ይችላል ግን you can score 270 ወይም ደግሞ ጥሩ GPA ሊኖራችሁ ይችላል ጥሩ ውጤት ላታመጡ ይችላሉ። አሁን ምንድነው ችግሩ? እኔ እስማማለሁ አሁን ኦልሞስት ሞር ኦር ለስ ባየውም እኔ አሁን አዲስ አበባ ነው የተማርኩት ግን ማምነው ነገር ላይክ ሁሉም ኢትዮጵያ ውስጥ ያሉ ሜዲካል ስኩሎች ተመሳሳይ ናቸው። ላይክ እንትኑ ላይክ ትሬኒንጉ ምናምን ካሪኩለሙ ምናምን ተመሳሳይ ነውና አሁን ችግሩ እሱ ነው። አሁን ላይክ እኛ ሜዲካል ስኩል እንትን ስንል ምናምን ያው መጽሐፍ ማንበብ ሁሉንም ነገር እንትን ማለት እሱ ላይ ነው የምናተኩረውና I think ለዛ መሰለኝ በጣም ብዙ ያው I don't know እሺ አበሻዎች ትንሽ ስትራግል የምናደርገው ስፔሻሊስት ኤግዛሞቹ ላይ ምክንያቱም እዛው necessary medical school ያየነው ያለፍንበት ያጠናንበት መንገድ ለUSMLE እንትን አይደለም። like አሁን ትንሽ USMLE ቶታሊ separate እንትን ነው። ብዙ ጊዜ ምንድነው የሚባለው like question based ነውና ብዙ ጊዜ እንደውም እኛውን ሜዲካል ስኩል እያለን የሆነ አንድ ቀን ሲቀር ምናምን ነው አይደል የድሮ ጥያቄ የምንሰራው ቀድመን ጥያቄ ምናምን ሰርተን አናጠናም። በቃ መጽሐፍም ቢሆን ሮቢንሰን ቢሆን ወይ ኔልሰንን ምናምን ነው ስናነብ እንትን ያለ ነውና so it doesn't የምር አሁን እውነት ለመነጋገር የሜዲካል ስኩሉ ሌላ ጀርኒ እንትን ነው ይሄኛው ደግሞ ሌላ እንትን ነው። yes obviously ያው እና አንዳንዴ ሰው ሲሳሳት ሰማለው ምናምን ላይክ USMLE ጥሩ ስኮር ለማምጣት ሃይ IQ ያስፈልጋል ምናምን ጂኒየስ መሆን ያስፈልጋል ምናምን ይባላል። እኔ በዛ አልስማማም። ስፔሻሊ በጣም ያው እንዲ ሪዲኩለስ ስኮር ለማምጣት ሶስት ነገር ነው የሚያስፈልገው። አንደኛ ሃርድ ወርክ፣ ሁለተኛ ትንሽ እድል፣ ሶስተኛ አሁንም ሌላ እድል። በቃ ከዛ ሌላ እንትን የለውም። ግን ያው ሲስተማቲክ የሆነ እንትን አጠና ሲስተማቲክ የሆነ እንትን አለውና ይሄ አሁን ሜዲካል ስኩል ላይ ነው ያለፍንበትን ምናምን እንትን necessarily ወደዛ እንትን ማድረግ የለብንም። ሌላው ሜቢ ከሜዲካል ስኩል አንፃር አንዳንዴ የሚነሳል like does it really matter ግሬዶቻችን ማተር ያደርጋሉ ምናምን ይባላል USMLE ላይ yes it does in a sense ምንድነው obviously ያው ጥሩ GPA ካለ ምናምን በማረክ ከተመረቀን it's like ለአፕሊኬሽናችን ጥሩ አስፔክት ነው። ሁለተኛው ደግሞ እሺ let's say ጀነራል ሰርጀሪ አፕላይ የምናደርግ ከሆነ ይታያል ሰርድ ይር ስፔሻሊ ሰርድ ይር እና ፎርዝ ይር አይደል የክሊኒካል አታችመንት እንትናችን ኢንተርንሺፕ አለ አይደል በቃ ጀነራል ሰርጀሪ አፕላይ የሚያደርግ ሰው የጀነራል ሰርጀሪ ፕሮግራም ዳይሬክተር እሱን ነው የሚያየው። ችግር የለውም ሜቢ ኢንተርናል ሜዲሲን ፌል አድርገን ሊሆን ይችላል ችግር የለውም እሱን ሊያሳልፈን ይችላል። ግን ጀነራል ሰርጀሪ ላይ ይሄ ሰው 3ኛ ዓመት ላይ ምን አመጣ 4ኛ ዓመት ላይ ምን አመጣ ኢንተርንሺፕ ላይ ምን አመጣ የሚለውን ያያሉ። like necessary አሁን ይሄ የPC1 የPC2 ስኮሩንም ባያዩ በቃ አፕላይ ኢንተርናል ሜዲሲን አፕላይ የምናደርግ ከሆነ ኢንተርናል ሜዲሲን 3ኛ ዓመት ላይ ምንድነው የመጣው 4ኛ ዓመት ላይ ምንድነው የመጣው ኢንተርንሺፕ ላይ ምንድነው የመጣው ምናምን የሚለው ነገር ያያሉ። እንደውም አንድ ኢንተርቪው ላይ ተጠይቄ ነበር እኔ like 3ኛ እና 4ኛ ዓመት ኢንተርናል ሜዲሲን አሪፍ ነበር ኢንተርንሺፕ ላይ አሪፍ አልነበረም አሰስመንቱና ለምን ቀነሰ ምናምን ብሎ ጠየቀኝ እና እሱ ነገር ይታያል ያ Yeah, I agree ሁለታችሁም ያላችሁት በጣም ጥሩ መልስ ነው። እኔም ከነበረኝ ኤክስፒሪየንስ ጋር ኮሪሌት ያደርጋል። ሜዲካል ስኩል ላይ አሪፍ ፐርፎርም ማድረግ ጥቅሙ ምንድነው ለኔ like the biggest advantage የሚሰጠው it's confidence. Like it shows like you've proved to yourself that if you work hard you can achieve whatever you want እና ያ confidence very valuable ነው። ግን ሜዲካል ስኩል ውስጥ ራሱ አሪፍ ያላገኙ ሰዎች አሪፍ ውጤት ያልነበራቸው ሰዎች ማች ሲያደርጉ አሁን ከኔ ጋር ማች ያደረገው like second year my senior resident ከኢትዮጵያ he didn't have this በቃ አሪፍ ውጤት ምናምን ሜዲካል ስኩል ውስጥ he was below average ግን እዚህ ግን ሳየው ግን ፐርፎርማንሱ he is one of the best physicians I've met እና it does not necessarily mean that you can't change it ቁጭ ብላችሁ like በትክክል dedicated ሆናችሁ it's all about effort አብዛኛውን ፓርት effort ነው። of course high IQ መኖር ያቀላል ላይፍን ሜዲካል ስኩል ውስጥ አሪፍ ካገኛችሁ ኢንካሬጅ ያደርጋችኋል it pushes you ግን it all comes down to the effort እና like ማቴሪያሉን like ፕላን ሊኖራችሁ ይገባል። የምታነቡትን ማቴሪያል አውቆ እነዛን ማቴሪያሎች በደንብ አድርጎ ቁጭ ብሎ effort ሰጥቶ ማንበብ with consistency ማለት ነው እና
ጥሩ answer ነው and I agree with both of you guys ሌላኛው ነገር ደግሞ የሚነሳው ነገር ስለ GP-ነት ነው like what was it like being a GP in Ethiopia and GP ለሆኑ ሰዎች ምን ምክር አላችሁ? Okay, actually, I don't think I'm the best guy ለዚህ መልስ ምክንያቱም እኔ I don't think በጣም ብዙ ጊዜ አልሰራውም GP-ነትም ያለው ትንሽ ፓርት ታይም እንትን ነው የሰራው ሶ ምንድነው ያው GP-ነት ምንድነው ጥቅሙ I think ከሬዚደንሲ የበለጠ ትንሽ ያው አይ ኖ ዲፌንስ ከሰው ታይም አፎርድ ያደርጋል ነው ለጥናታችን ለንባባችን ትንሽ ታይም ይሰጠናል አሁን ምንድነው ላይክ ብዙ ጊዜ አፕሊኬሽን ላይ የሚፈለገው ምንድነው ኮንቲኒየስ የሆነ ክሊኒካል አክቲቪቲ ይሄ ሰውዬ አለው ስፔሻሊ አሁን ይሄ ማተር የሚያደርገው ምንድነው year of graduationአችን እየጨመረ በሄደ ቁጥር ገብቷቸዋል አንድ አመት ሲሆን ሁለት አመት ሲሆን ይሄ ሰውዬ በዛ ይሄ ሰውዬ እቺ ልጅ ምን እየሰራች ነበር በዛ ሰዓት የሚለው ነው ሶ አሁን እንዲ ስቶፕ ስታርት የሆነ ነገር ምናምን ለነሱ ዳውት ይፈጥርባቸዋል እና so yes that's like generally advantageous ነው ችግር የለውም አንዳንዴ it's like private ቢሆን ችግር የለውም government ቢሆን ችግር የለውም የሚፈለገው ግን ክሊኒካሊ እየሰራ ነበር እንደ GP የሚለው ነውና I don't know ያው እሱ ነው እነሱ የሚፈልጉት እና like የተሰራ ምናምን ሳይሆን በቃ like ኮንቲኒየስ የሆነ ክሊኒክ ያልተቋረጠ በቃ ጋፕ የሌለው especially ከግራጁዌሽን እና አፕላይ እስኪደረግ ድረስ ጋፕ የሌለው እንትን ነው እና ያው አሁን አይ ኖ ብዙ ቻሌንጅ አለው አሁን ጆብ ማርኬቱ ምናምን ብዙ ነገር እንትን አለው ግን አትሊስት GP ሆኖ ለነዚህ ፈተናዎች መዘጋጀት ምናምን ጥሩ ነው ምክንያቱም ቢያንስ አትሊስት ኢትዮጵያ ውስጥ ካለው ከሬዚደንሲ እንትኑ አንፃር የሆነ ትንሽ ታይም ይሰጠናል ለማንበብ እንትን ለማለት ሌላም ነገሮችን ፐርሲው ለማድረግ እና አሁን ላይክ ብዙ ኮምፕሊኬትድ አይደለም እንደውም አንዳንዴ GP ሆኖ ምናምን አንዳንዴ የሆነ ኢንትረስቲንግ የሆነ ኬስ ሲመጣ ምናምን አሁን ሰው ከባድ ነገር ይመስለዋል ሪሰርች ላይ ኢንቮልቭድ መሆን ምናምን ግን አይደለም ሆነስትሊ በጣም የሆነ ለየት ያለ ኬዝ ምናምን እንዳቃዛ ስትሰሩ ካያችሁ የሆነ ነገር ጻፍ ኬዝ በሰለ ኬዝ ሪፖርት መጻፍ ብዙ ከባድ ነገር አይደለም እና ያ ፐርሰናሊ እሱ ነው especially እንደዚህ year of graduation በሰፋ ቁጥር እቺን ጋፕ አይፈለግም ጋፕ ስለላግነውና yes it's possible እኔም like full time እየሰሩ ጥሩ ውጤት ያመጡ ብዙ GPዎችን አውቃለሁ full time ራሳቸው እየሰሩ ሴቭ አፕ አድርገው የተፈተኑ ሰዎችን አውቃለሁ GP ሆነውና ያው I know it's like personal እንትን ነው አንዳንዴ ያከራክራል GP ሆኜ ልቀጥል እስከመቼ ይሄን ጀርኒ እስክጨርስ ወይስ ሬዚደንሲ ላይ ገብቼ እንትን ልበል ምናምን ያው it depends አሁን ለምሳሌ ትንሽ ለየት ያለ ወይ ራድ ምናምን ጀነራል ሰርጀሪ አፕላይ የምናደርግ ከሆነ it generally helps like especially home country resident ነበርኩ ምናምን ይረዳል ግን አይም ላይ ያው ሞር ኦር ለስ እዚህ ሀገር GP ሞኖ የሚታየው ነገር ብዙ ነገር like bread and butter የኢንተርናል ሜዲሲን ኬዞች ስለሆኑ it's like ችግር የለውም ማተር አደርግም ባይ ነኝ ቃል ኦኬ እኔ 2020 ነው የተመረኩት ከዛ I worked እና ልክ እንደተመረቀን ነበር ኮቪድ ሴት ያደረገው I worked in ኮቪድ ሪስፖንስ ላይ ለአንድ አመት so 7 ወር ኮተቤን የሰራሁት ከዛ አንድ አመት ከሱን አንድ አመት ተጨረስኩ I worked 7 ወር አህሪ ይሄ አርሚ ሃንሰር ሪሰርች ኢንስቲትዩት in general I think GP ሆኖ መስራት is advantageous አንደኛ it's experience like በተለይ ኢንተርቪው ፕሮሰስ ላይ ሲቪያችሁ ላይ something you put down እና በተለይ ከክሊኒካል ፕራክቲስ ረጅም ጊዜ ከራቃችሁ more than 1 year more than 2 years like some questions might be raised interview ላይ it's not a deal breaker ግን some questions might be raised በተለይ like ተንሰይንታል ከመረቃችሁ ከቆያችሁ so some clinical activities are important just part time ሊሆን ይችላል or full time some clinical activity is important ሌላ financially I was lucky because financially it was a good opportunity covid like ፓዙን ራሴ ፋይናንስ ማድረግ ይችላል በዛ አጋጣሚ ግን financially ብዙ unless like you have a family to support you have people relying on you ብዙ ኢትዮጵያ ውስጥ ሰርቶ ፋይናንስ ማድረግ እንትኑ በጣም ከባድ ነው በጂፒ
GP ሆኖ እንትኑን ፋይናንስ ማድረግ like pathway ፋይናንስ ማድረግ so if you in general if you can ለፋይናንስ ብላችሁ like don't be distracted ከpathway if you can again I know it doesn't apply to everyone ከዛ ሌላ እንትን የሪሰርች የሚቻል ከሆነ some GP ሆኖ ሪሰርች መስራት it's very difficult because ብዙ experience የለንም we don't publish I worked at አርሞሃንሳ የገባሁት ለዛ ነው honestly ብዙ ጠቅሞኛል ብዬ አላስብም because publish ሳላረግ ነው የወጣሁት like ፈተናዬ like እየደረሰ መጣ I wasn't getting anything out of it so I like resign አድርጌ ነው የወጣሁት again I think one thing to do is like focus on case reports በተለይ GP ሆናችሁ if you're working in a clinic or if you're working in a hospital setting like senior ያለበት ከነሱ ጋር ሆናችሁ like case report interesting cases case reports በቀላሉ ፐብሊሽ ማድረግ unless ግን like ሌላ action like cross sectional study or whatever ልስራ ካላችሁ like it will take በጣም time and effort while case reports ቶሎ ፐብሊሽ ማድረግ ይቻላል with little effort so focus on case reports in the field that you want to apply to specialty to እሱን ነው የምለው Yeah, I agree with what they said as well. And now, GP መሆን ዋነኛው ጥቅሙ like I think it's በጣም underrated የሆነ ነገር ነው GP ሆናችሁ ሲሰሩ especially ደግሞ የፋይናንሻል ችግር ያለበት ሰው ካለ GP ሆኖ መስራት it's not bad ምክንያቱም ታይም ይኖራችኋል ለማንበብም and then you're also making some money on the side and you can save for the to take the exams እሱ በጣም advantageous ነገር ነው ግን GP ሆኖ በጣም ቢዚ የሚያደርግ የጂፒ ስራ መስራት like nights ወይም ምናምን like nights it doesn't have to be nights it can be chill ለምሳሌ every other day ምናምን ሰሩ ከሆነ ግን የምትሰሩበት ቦታ it matters a lot if it doesn't give you the time to study then that's a problem ግን የተወሰነ like ፈታ ያሉ የጂፒ ስራዎች አሉ እነሱን መያዝ it's በጣም advantageous ምክንያቱም ገንዘብ ከበር ያደርግላችኋል ሲቪያችሁንም ላይ የምትጽፉት ነገር አታጡም እንዳለው ትንሳይና ቃላበም እንዳሉት ኬዝ ሪፖርት መጻፍ ትችላላችሁ ኔትወርክ ማድረግ ትችላላችሁ ከሌሎች ሐኪሞች ጋር እና ብዙ አድቫንቴጆች አሉት I think residency path ላይ ከመግባት GP ሆኖ መስራት የተሻለ ሊሆን ይችላል it's not ለምሳሌ አሁን አፕላይ ለምታረጉት ስፔሻሊቲ የምትሰሩ ከሆነ residency of course that's going to be advantageous ግን ለምሳሌ አሁን እኔ ኢንተርናል ሜዲሲን አፕላይ ለማድረግ ፈልጌ ኢትዮጵያ ውስጥ ሬዲዮሎጂ ሬዚደንት መሆን it doesn't make sense እና it sets you back a little እና አሪፍ መልስ ነው ሌሎች ደግሞ ጥያቄዎች ሁሌ የማገኘው ነገር ምን what other opportunities are there for Ethiopian GPs and medical students besides the USMLE I know ሁለታችሁም USMLE path ላይ ነው ፎከስ ያደረጋችሁት ግን there are opportunities other than the USMLE ቃላብ ካንተ መጀመር እንችላለን okay and actually I'm doing a master's program like UMN University of Minnesota ያለው I'm doing an MPH in epidemiology ለኔ like እሱን as an end goal ፈልጌው ሳይሆን like as like USMLE path ላይ something ይረዳኛል ብዬ ነው so like initial plan የነበረው next year apply ለማድረግ ነው so እና ለnext year like CVን ለማጠንከር like what are the things I can do ብዬ ሳስብ አንደኛ step 3 መፈተን ሁለተኛ get US clinical experience ሶስተኛ connections in the US አራተኛ publish ማድረግ እና አምስተኛ visa situation in somehow ማስተካከል እነሱ ነበሩ the main things I can improve the application ለአምስቱም being in the US is advantageous so step 3 ከዩኤስ ውስጥ መፈተን አይቻልም ቪዛዬን ለማስተካከል እዚህ መጥቼ ነው ሶሉሽን ይፈልጋል ምንም ቢሆን connection in the US ለመፍጠርም being in the US is better and publication እዚህም እዛ ማድረግ ይችላለሁ and also US clinical experience የግድ እዚህ መሆን አለብኝ so ለኔ it was part of the pathway part of the USMLE pathway ነበር like applying to an MPH in the US ግን እሱም as an end goal ለሚፈልገው ሰው it's a very nice opportunity አሁን ያለውበት program I would recommend it በጣም
It's as an end goal ለሚፈልገው ሰው as a pathway as a part of the USMLE pathway coming into the US for any reason, could be any master's program or advantages no USMLE pathway ግን as an end goal it's good enough ሌላ ከኛ ባች ማውቃቸው ሰዎች I know a few guys are doing club like ሶስት ልጆች አሉ I think club የተፈተኑ ከኛ ባች ሌላ scholarships all over Europe for MPHም ሆነ for MSc ፕሮግራሞች so ኔዘርላንድ ውስጥ ያሉ ልጆች አውቃለሁ a few ስዊድን ያለች አንድ ልጅ አውቃለሁ ፈረንሳይ ያለች አንድ ልጅ አውቃለሁ so ብዙ ኦፖርቹኒቲዎች አሉ የነሱ ዩሮፕ ውስጥ ያሉ ስኮላርሺፖች ሌላ አድቫንቴጅ እነሱም like USMLE የምታስቡ ከሆነ እነሱ በጣም እንትን ነው like ስታይፔንድ አላቸው financially if you can't like ከፍሎ መፈተን ማይቻል ከሆነ USMLE እና like you know የሚረዳችሁም ሰው ካጣችሁ like the Europe scholarships ጥሩ ስታይፔንድ አላቸው ሄዳችሁ ትንሽ you can save up some money በሱ መፈተን ይቻላል እንደሱ ያሰቡ ልጆች አውቃለሁ 1 2 3 እዛው ዩሮፕ ከሄዱት ማለት ነው so those are the opportunities I know yeah those are ትንሣኤ እያልኩ ነበር honestly ብዙ ስለ USMLE ነው በደንብ ማውቀው I know club እንደ ኦፕሽን እንደሆነ አውቃለሁ club is actually ከUSMLE ከኮስትም ከምንም አንፃር የተሻለ እንትን especially ከወጪው አንፃር club በጣም ይሻላል ግን ደግሞ የክላብ ችግሩ I think just general practitioner መሰለኝ የምንሆነው አላውቅም ከተሳሳትኩ አስተካክሉኝ ብዙ ኢንፎርሜሽን የለኝም ትንሽ ሬዚደንሲ ሴኩር ማድረግ ከባድ እንደሆነ ነው የሰማሁት just like በክላብ pathway ከሄድን እዛም እንግሊዝም ሄደን general practitioner እንደምንሆን ነው አሁን ቃል ያነሳው በጣም ጥሩ ፖይንት ነው አሁን እቺ ታከራክራለች ለብዙም ሰው ዳይሌማ ትሆናለች like MPH አሁን ይሄ ማስተርስም MPHም so as like end goal ነው ወይስ like as a pathway ለመፈተን ነው ምናምን እንዴት ነው ለUSMLE ይጠቅመኛል በጣም ብዙ ሰው ይጠይቃልና so it's tricky አሁን like ማስተርሱንም እንትን ስንል አንደኛ ትንሽ year of graduationችንም እየገፋን ነው ሁለተኛ የማስተርሱ ደግሞ አንዳንዴ ሪገረስ የሆነ ማስተርስ ፕሮግራም ላይ ከገባን ማስተርሱንም ባላንስ አድርጎ ስቴፕ ኤግዛሞቹንም ተፈትኖ ምናምን ከባድ ይላሉ አንዳንድ ማስተርስ ላይ ነበሩ ሰዎችን የሰማሁት ከጨረሱ በኋላ ነው ስቴፕ እየተፈተኑ ያሉትና ለምን ያን ያልተፈተናችሁም ስላቸው አይ ማስተርሱንም እየሰራን ስቴፕ ኤግዛም እንትን ማለት ይከብደናል ነው እና ግን አሁን ምንድነው ቃል ያደረገው actually እሱ ወደ pathway ወደ ራሱ ነው ኢንኮርፖሬት ያደረገው ማለት በቃ አሜሪካ መሄድ ነበረበት ስቴፕ 3ንም ለመፈተን ፈለገ ለዩኤስኤክስ ክሊኒካል ኤክስፒሪየንሱም ለኮኔክሽኑም እንደንትኖ አደረገው ኢንድ ጎሉ አይደለም ያደረገውና ከዛ አንፃር ነው ባላንስ መደረግ ያስፈልጋል እውነት ለመነጋገር honestly like ሌላም ፖስት ግራጁዌትም MPHም ቢጨመር USMLE አፕሊኬሽኑ ላይ እኔ ፐርሰናሊ እስከማውቀው ኢንተርናል ሜዲሲን ላይ በጣም ብዙ ትልቅ አድቫንቴጅ አለው ብዬ አላስብም ያየሁትም ነገር ስለሆነ ከሌሎች አፕሊካንቶች ያየሁት ግን ምንድነው ቃል እንዳነሳው ለምሳሌ ስታይፔንድ እየወሰዱ ምናምን ኮስቱን ከቨር ለማድረግ ዩሮፕ ውስጥ መፈተን እንደሚፈልግ ሰው it's a potential pathway ሁለተኛ ደግሞ እንደተባለው የግድ ሜቢ ኮምፒቲቲቭ ፊልድ አፕ ላይ ለሚያደርግ ሰው አሜሪካ መሆን ላለበት ሰው as like እንትን ነው like በጀርኒው መሃል አስቀምጠነው ነው እንጂ ማስተርሱን የምንሄደው ኢንድ ጎላችን አድርገ ነው or መጀመሪያ ማስተርሴን ሰርቼ ምናምን ለUSMLE በጣም ይጠቅመኛል ምናምን ማለትም ሚስቴክ ነው ግን እንደዚህ ኦፕሽኖችን ሰፋ ለማድረግ ምናምን ስፔሻሊ ትንሽ year of graduationችንም ከፍ ካለ at least በማስተርሱ እንትን ለማለት እኔ I honestly believe አሁን እዚህ ጋር recent graduate ካላችሁ ምን ካላችሁ especially within the past 1 year 2 years የተመረቃችሁ እኔም እንዳደረኩት the best pathways fully እችኛው ላይ USMLE ላይ ፎከስ ማድረግ ነው in my opinion አሁንም ከተሳሳትኩ አርሙኝ እሺ I agree መጨረሻ ላይ ይሻላል እንደዛ okay
ሁለታችሁም ያላችሁት ነገር ላይ እስማማለሁ እኔ honestly ይሄ ፐብሊክ ሄልቱን ወደ አሜሪካ ለመምጣትና to fund yourself for the exams እና for the application fee በጣም አሪፍ እንትን opportunity ነው ከተገኘ ግን it shouldn't be like the primary thing you're going after like መጀመሪያ አሁን ተመርቄ MPH ሳይሆን like you start studying for the exams ቃላሉም ያደረገው I think እንደዛ ነው step 1ን ተፈትኖ ነው የሄደውና focus on the exams ጎን ለጎን የምታረጉት ነገር ነው even if examun ጨርሳችሁ ራሱ MPH ባገቡም ራሱ you still have a chance especially if you're applying less competitive specialties it shouldn't deter you from matching እና ትንሳኤ እንዳለው it shouldn't be the end goal if you're set on USMLE path ከሆነ እንትኑ ኤግዛሙ ላይ ፎከስ ማድረጉ it's more beneficial ግን more competitive specialty የምትፈልጉ ከሆነ then research መስራት እና ብዙ publication በዛ specialty ላይ መስራት ጠቃሚ ይሆናል ከዛ ውጪ ሌሎችም pathways አሉ አሁን ፕላብ መፈተን or ዱባይ ካታር አውስትራሊያ ብዙ opportunities አሉ አሁን ሄዶ practice ማድረግ የሚችሉ GPዎች እና as long as you work hard እና as long as like ለUSMLE ያጠናችሁ ከሆነ it's not going to go to waste ምክንያቱም any of these exams are not tougher than the USMLE ስለዛ confident ሆናችሁ any other exam መውሰድና መግባት ትችላላችሁ even if the US for some reason ካልተሳካ ራሱ ማለት ነው አብዛኛው ሰው ባይሳካስ ብሎ ነው የሚያስበው ግን እንደዛ አይነት ነገር ከጭንቅላታችሁ ውስጥ ዳውቱን ማውጣት አለባችሁ ባይሳካ ሌሎች ብዙ pathways አሉ እነሱ ደግሞ they're much easier than the USMLE if you complete the USMLE exams you can do anything you want ሌላ ደግሞ how was the USMLE journey itself እና was it tough አድካሚ ነበረ ምን ያክል ጊዜ ፈጀ የሚለውን ነገር እስቲ ትንሽ ኤክስፒሪየንሳችሁን ሼር ብታደርጉ okay I think የሆነ ሰው አንዱን ሬዝ አድርጓል ላይክ ችግር የለውም ላይክ አንድ ሰዓት በላይ question and answers ሰዓት ስለሚኖርን ኢንተርቪውን ከጨረስን በኋላ በቻትም እንትንም እንቀበላለን ያኔ የእያንዳንዳችሁን ጥያቄ አድሬስ እናደርጋለን አሁን አብዱ ለጠየቀኝ ጥያቄ ያ ሶ አይ ቲንክ ከስቴፕ ኤግዛሞቹ ጋር ና እንትን የጠየቀን አሁን yeah the journey itself እንዳለ ኤግዛሞቹ እስካሁን ድረስ ያለው ጊዜ ኦኬ እሺ እኔ ሶ ያኔ ያው ሪሰንት ግራድ ማርች 2021 የተመረኩት እውነት ለመነጋገር ላይክ ብዙ ሰው ይመስላል ወይ ሜዲካል ስኩል ላይ ቀድሜ ያሰብኩ ኢንተርንሺፕ ላይ ቀድሜ ፕላን ያደረኩ ምናምን ይመስላል ግን አልነበረም እውነት ለመነጋገር እስቲ ተመርቄ ምናምን አላሰብኩበትም ነበር ያው ሁላችንም ላይ አለ USMLE ይባላል ምናምን አእምሮአችን ላይ ያዘባክ ዲቴሉ ምናምን አልነበረኝም እና ያው ሲንሽ ሎንግ ስቶሪ ነው ቅርብ የሆኑ ሰዎች እኔ ያውቁታል እንዴት ከአብዱም ጋር ተገናኘውና እንዴት እንትን እንዳደረኩ ሶ ምንድነው እኔ ማርች ላይ ተመረኩ ሶ ኦልሞስት ላይክ ሜ አካባቢ ላይ ነው ዲሳይድ አድርጌ ፉሊ ኮሚት ያደረኩት እና ያው እኔ ፈለኩት ዘንድሮ አፕላይ ማድረግ ስለፈለኩ I was like step 1ን ምንም ቢሆን ምንም ፓስ ኦር ፌል ከመሆኑ በፊት መፈተን አለብኝ የሚለው ነበር እንትን ያደረኩት ሶ ያ እንግዲህ ለስቴፕ 1 I think around 5-6 ወር ነገር የተዘጋጀሁት I think ዲሴምበር ላይ የተፈተንኩት ስፔሲፊካሊ ያው ማርች ሬዲም ላይ ምናምን በብዙ ባይሆን ጽፌዋለሁ የሆነ ያው የተለየ እንትን የተጠቀምኩት እንትን የለም አሁን አንዳንዴ ግራ ይገባኛል ፓስ ኦር ፌል ከሆነ በኋላ ያንኛ ያነበብንበት መንገድ ልክ ነው አይደለም የሚለው ትንሽ አንዳንዴ ግራ አገባለሁ ግን ያው እኔ ምንድነው የተጠቀምኩት ፈርስት ኤንድ ፎርሞስት ቦርድ ኤንድ ቢዮንድ ነው ለስቴፕ 1 የተጠቀምኩት ቪዲዮ ነው ላይክ ያው ከተመረቅንም ያኔ ፕሪክሊኒካልም የነበረው ቆይቶ ስለነበረ ቦርድ ኤንድ ቢዮንድ ተጠቅሜያለሁ ከዛ ያው the bible of step 1 ነው የሚባለው first aidን ተጠቅሜያለሁ ከዛ ሁሌም ነው የምናገረው you world ያው እውነት ለመነጋገር ያው step 1 ላይ ትንሽ ፋይናንሻሊ ላይ እንትን ስላልነበርኩ you worldን ኦፍላይን ነበር የሰራሁት so yes it's possible ኦፍላይን ሰርቶም ጥሩ ማምጣት ይቻላል ኦፍላይን question ባንኩን ነበር የሰራሁት ከዩወል በተጨማሪ I think አሁን ዲስኮንቲኒው ተደርጓል አላውቅም አምቦስ ፍሪ ስኮላርሺፕ ነበርውና አምቦስንም ጨምሬያለሁ so what I did was like
እንዳልኳችሁ ነው ፈርስት ኤድ አለ ዩወርልድ አለ ቦርድ ኤምቢዮ እንዳለ ያን እንግዲህኛ ግድ ነበር ሁሉም ሰው ስኮርድ እያለ ፓቶማ ይጠቀም ነበር ፓቶማኔ በጣም ጠቅሞኛል ስፔሻሊ የመጀመሪያዎቹ 3 ቻፕተሮች አላውቅም አሁን እንዳላሳስታችሁ አይ ዶንት ኖ ፓስ ኦር ፌል ከሆነ በኋላ ፓቶማ ግድ ያስፈልጋል አያስፈልግም ኮንትሮቨርሻል ነው ግን ስኮርድ የሆነ ሰው የተፈተነ ካለ እዚህም ግሩፕ ውስጥ አብዱም ያውቃል በዛ ያው ረጅም ጊዜ አይደለም እውነት ለመነጋገር ግን ያው ያን አትሊስት ስኮርድ እያለ ስቴፕ 1 ፓስ ኦር ፌል ፓቶማ ግድ ነበር ሶ ያንን እንትን ካደረኩ በኋላ ሶ በቃ ሞር ኦር ሌስ ይሄ ነው I think ቻቱ ላይ ያየው ነው አምቦስ question ባንኩን የተጠቀምኩት ለስቴፕ 1 question ባንኩን የተጠቀምኩት ሶ ሁለት question ባንክ ነው የተጠቀምኩት ዩወርልድ እና አምቦስ እና እሱን ከጨረስኩ በኋላ ዲሴምበር ላይ ተፈተም ከዛ በኋላ እንደውም I think ጃንዋሪ ፌብሩዋሪ እንትን ካልኩ በኋላ ማርች ላይ ምናምን ጀመርኩ ለስቴፕ 2 ስቴፕ 2 ላይ ሌላ ነገር እኔ አልተጠቀምኩም ስቴፕ 2 ላይ ሁሌም ነው የምናገረው ዩወርልድ ምክንያቱም ሌላ ፈርስት ኤድ ፎር ስቴፕ 2 honestly I don't know it's like ጥሩ መጽሐፍ አይደለም ጥሩ ሪሶርስ አይደለም አይጠቅማችሁም question ባንኩም ለስቴፕ 2 ዩወርልድ it's enormous ወደ 4000 ጥያቄ ነውና እሱን ሁለት ዙር መስራት በጣም ከባድ ነው ስለዚህ እኔ ዩወርልድ ነው የሰራሁት አውቃለሁ I think ቃል አምቦስ ጨምሯል እሱ ሊነግራችሁ ይችላል ሶ ያ ለስቴፕ 2 ሌላ እንትን ያልኩት ነገር የለም ያው እንዘ መሃል ላይ ለስቴፕ 1 ስቴፕ 2 ላይ ያው ሰልፍ አሰስመንቶች አሉ ኤምቢኤ የሚዎቹ ምናምን ያው አሁን ምንድነው አዛይን ሁሉም ሰው እዚህ ጀርኒ ውስጥ ያለ የሚያነብሰው ሁሉም ሰው ዘሴም እንትን ነው የሚጠቀሙ ዘሴም ሪሶርስ ነው 210 የሚያመጣ 27 የሚያመጣ የተለየ የምንጠቀመው ነገር የለም አሁን ኪዩ ምንድነው እንዴት ነው የምንጠቀመው እንዴት ነው ዩቲላይዝ ማድረገው ነው በቃ እዛ ጋር ነው ዲፈረንሱ የስኮርም እንትን የሚመጣው የእንትንም ዲፈረንስ የሚመጣው እንትን ነው ምክንያቱም ማንንም ይወልድን ወይ ፈርስት ኤድን እንትን ሳይል ገብቶ ስቴፕ 1 የሚፈተን የለም እንደዛው ነው ሁሉም ሰው ተመሳሳይ ነው ግን አጠቃቀሙ ነው so we have to be በጣም ያውን ስቴፕ እንትን like በጣም ባላንሲንግ አክት ይፈልጋል በጣም አንዳንዴ ትሪኪ ነው እንትን ነው ግን ስማርት መሆን አለብን አጠቃቀማችን ላይ ብዙ ጊዜ እኔ ማየው እንደውም ምንድነው ከኛ ከአበሻዎች እንትን አንፃር question ባንኮቹን ቫልዩ አናደርግም ግን actually በሪሰርችም ፕሩቭ የተደረገው ነገር the only thing ከስቴፕ ስኮር ጋር ኮሪሌት የሚያደርገው ምን ያህል ጥያቄ እንደሰራ ነው እንደውም አለ ፐርሜድ ትክክል ፒር ሪቪው የሆነ ሪሰርች ነውና ቀጥታ ነው ግራፉ የሆነ ያህል 10000 ጥያቄ እስከሰራን ድረስ ስቴፕ ስኮራችን ቀጥታ እየሄደ ነው የሚሄደው እየጨመረ ነው የሚሄደው it's like ብዙ ቪዲዮ ባየ አይደለም ፈርስት ኤድን 50 ጊዜ ባነበበ በሸመደድ አይደለምና ማንም ኤኒዋን ጥሩ ስኮር ያለው ሰው የሚነግራችሁ ነገር በቃ ለውጤቱ ሰክሰስ ቀጥታ ኮሪሌት የሚያደርገው ምን ያህል ጥያቄ እንደሰራው ነው አሁን ለኔ ኤግዛምፕል ልስጣችሁ ስቴፕ 1 ስፈተን በጣም ብዙ ጥያቄ ነው የሰራሁት እንዳልኳችሁ ነው ዩወርልድን ሰርች አለው አምቦስን ሰርች አለው ሁለቱ ብቻ ብዙ ናቸው ከዛ ኤምቢኤም አሁን ብዙ ጊዜ ሰው የሚሰራው ከ25 እስከ 30 ነው አይደል እኔ ኤምቢኤም ከ20 ጀምሮ ሰርች አለው ኢማጂን ከ20 እስከ 30 almost 10 ኤምቢኤም ሰርች አለውና በጣም ብዙ ነምበር ኦፍ ጥያቄዎች ነው የሰራውና ለስኮሪንግ እሱ ነው ኮሪሌት ማድረገው እንትን ለስቴፕ 2 በቃ እንደዛ ነው ዩወርልድን ግጥም አድርጌ ነው የሰራሁት ምንም የቀረኝ ጥያቄ የለምና እሷ ናት the most important thing አሁንም ሰው መሳሳት የሌለበት ጥያቄ ኤግዛም ፕሪፓሬሽን ላይ ሌላ ነገር አይደለም እንቆየው መሰለኝ ቃል እዚህ ጋር አንዴ ልግባና በጣም አሪፍ ሐሳብ ስላነሳ ነው መግባት የፈለኩት አብዛኛው ሰው like medical ስኩሎችን ውስጥ ራሱ ስንማር የነበረን way of studying ራሱ ትንሽ አበላሽቶናል ብዬ አስባለሁ ምክንያቱም አብዛኛው ጊዜ ወይ መጽሐፍ ደረቅ አንብበን እንገባለን ወይ ደግሞ ስላይድ አንብበን እንገባለን እንደዛ አይነት አፕሮች በጣም አይሆንም ለዩኤስኤምኤ የሚያስፈልገው ነገር በአብዛኛው ነገር ጥያቄ መስራት ነው ሄደህ የምትፈተነው ፈተና like ጥያቄ ነው so as much as possible the same type of exam day scenario replicate ማድረግ ነው የምትፈልገው in your daily life so you can better prepare for it if someone's going into like a boxing match they have to spar they can't just jump rope and go to a boxing match ልክ እንደዛው like replicate የሚያደርገውን ነገር ማድረግ አለባችሁ it's like supplemental ነው ማንበብ supplemental ነው obviously board ቢሆን በጣም valuable resource ነው ኮንሰፕቱን በደንብ አድርጎ ያብራራዋል
ስለዛ ኮንሰፕት ላይ ትንሽ ችግር ያለባቸው ኤሪያ ላይ ፎከስ ማድረግ ቪዲዮስ እና ንባብ ላይ አሪፍ ነው ነገር ግን ኤግዛሙን አልቲሜትሊ ጥያቄ መስራት ነው ለኤግዛሙ አሪፍ ውጤት እንድታመጡ የሚያደርገው ቃል የምጨምረው ነገርም ካለ ብዙም ጨምረው ነገር የለም እኔ it took me ልክ 2020 ነበር የተመረቅነው so እንደተመረቅኩ I had like I knew USMLE እንደምሰራ ግን like covid ምናምን መጣ there was a lot of confusion ከዛ covid ውስጥ ገባው እዛ ውስጥ ሆኜ ማንበብ it was a bit difficult ከዛ one of the reasons ሳህር የገባው እሱ ነበር like እዛው ሆኜ it's like more ፈታ ይሆናል more ማንበብ ሻለው ብዬ ነበር ግን it was very busy እዛም ሆኜ it's like you know like በሳምንት አንዴ ሁለት ቀን ባነብ I couldn't read throughout the week ስለዛ I quit like December 29 like በዚያ like last year December 29 ላይ ነው like resign ያደረኩት ከሀሪ ከዛ I studied ሁለት ወር continuously so ሌላ ምንም ስራ ነበር like ከጠዋት እስከ ማታ ማለት ነው so እኔም I used መጀመሪያ ፓቶማን ጀምሬ ነበር ግን ፓቶማን like ሁለቴ or ሶስቴ አይቼዋለሁ like during med school like ፓቶሎጂስት እንማራቸዋለሁ ሌግዚት ኤግዛም አይቼዋለሁ like እና እንትን ላይም ተጠቀመው ነበር clinical years ላይ አልፎ ስለዛ I wasn't getting as much from it as እንትን ስለዛ ታውቁት እና ፓስ ኦር ፌልም ሆኖ ነበር ስለዛ ብዙ ስትሬስ አልሰማኝም like I didn't feel like I used to like ብዙ ሪሶርስ መጠቀም ያለብኝ so I just did UWorld offline ብቻ እና first aid ሁለቱም ብቻ ነው የተጠቀምኩት it was more than enough honestly አምቦስ ለስቴፕ 1 I feel በጣም overkill በጣም is much more difficult ከUWorld አንፃር እና ለስቴፕ 1 ደግሞ ፓስ ኦር ፌል ነው like ውጤቱ doesn't matter ስለዛ ለስቴፕ 1 አምቦስ I wouldn't recommend any personally ግን I did do እንትን አምቦስ እኔ ያገኘሁት እንትን ነበር ኤማ had እንደዚህ blood donation event እና they gave free አምቦስ ለሁሉም ሰው like blood donate ላደረገ እና በሱ በነፃ ነው ያገኘሁት it was I just did some questions በፈተናው እንትን ለመልመድ so እንትን ነበር like UWorld offline ስለሆነ የምጠቀመው like I needed something you know timed ሆነ ኦንላይን የምሰራበት ነገር ለሱ I used አምቦስ like ብዙ ጥያቄ አልሰራውም አትሞስት like 500 ምንድን ነው 200 ጥያቄ ወይ 300 ጥያቄ ቢሰራ ነው አምቦስ የስቴፕ 1 እሱን just ግን እንደ ፈተና ነው የሰራው so 40 ጥያቄ timed በአንድ ሰዓት ለመጨረስ ማለት ነው so እሱ got me into the pace of the exam NBME ከ25 እስከ 30 ነው የሰራሁት so እሱ like comfortably I like ፓስወርድ ፌስ ስለነበር የተፈተንኩት እንደናንተ እንትን አልነበረው like stress አልነበረኝም በቃ like oh comfortably pass አድርጌያለሁ ብዬ ነው የወጣሁት ከፈተና ውጤት ቢኖረው would I do well would I not I don't know እንደናንተ ጥሩ ማመጣ አይመስለኝም ግን አሁን it's not risk የለውም so ለስቴፕ 1 ብዙ ጊዜ አትፍጁ that's what I would recommend like maximum 3 ወር እስከ 4 ወር maximum and just do UWorld first aid እሱን በደንብ መብላት ያስፈልጋል ከዛ just do the NBMEs አምቦስ just የፈተናውን እንትን ለመልመድ የፈተናውን ሁኔታ ለመልመድ ብቻ ለስቴፕ 2 immediately February 20 something ተፈተን አንድ ሳምንት ኦፍ ወስጄ I started immediately ለስቴፕ 2 so basically all day ነበር ማጠናው it's like አምቦስን ጠዋት ሰራለሁ 40 ጥያቄ መጀመሪያ 40 ጥያቄ ከዛ like 40 ጥያቄ ጠዋት ነበር የምሰራው 40 ጥያቄ ከዛ eventually 80 ጥያቄ 120 ጥያቄ 160 ጥያቄ ማድረግ ጀመርኩ ማለት ነው eventually I built up ከሰዓት like እሱን ጠዋት ሰራለሁ እንደተነሳው እሱን ሰራለሁ በልቼ እስከ ምሳ ሰዓት ሪቪው አደርጋለሁ ከምሳ ሰዓት በኋላ UWorld ሰራለሁ ማለት ነው UWorld ኦፍላይን ነበር ሲስተም ባይ ሲስተም ማለት ነው so ናስ it's a nice mix አምቦስን ሚክስድ ያለ ሲስተም ራንደም ነበር የምሰራው ያኛውን ደግሞ በሲስተም ሪቪው ነበር የምሰራው የUWorld ኦፍላይን ስለሆነ ያው የግድ በሲስተም ነው የሚሆነው so it was a nice mix ከሁለቱም ማግኝቻለሁ ብዬ አስባለሁ overall it was like UWorld is ኦፍላይኑ 3300 ጥያቄ አምቦስ ኦንላይን 3400 አካባቢ ጥያቄ ነው so 7300 ጥያቄ ማለት ነው ከዛ CMS ኤግዛምስ የሚሉ like ግሩፑ ላይ ታችሁታል most likely CMS ኤግዛምስ የሚሉ አሉ so እነሱ ለአሜሪካ ተማሪዎች ለአታችመንት ኤግዛማቸው ለመፈተኛ ነው like preparation ነው MBA የሚያዘጋጃቸው ግን እነሱን you can do them they're less challenging than the exam ከUWorldም ከእንትንም slightly less challenging ናቸው ግን more እንደ content review ናቸው so what I did was
ስድስት ነው ያላችሁ I think almost ሁሉም ወይ ስድስት ወይ አራት በየሲስተሙ so look internal medicine world እንደጨረስ አውዱ ሶስቱን ሰራና ሶስቱን ደግሞ I save them መጨረስ for the final review so CMS-ዎቹን ሁሉንም ሰርቻቸዋለሁ እና NDME እዛው like for free ያሉትን በሙሉ ሰርቻለሁ እና free 120 እነሱን ነው የሰራሁት overall it comes out to almost 10,000 ጥያቄ I think የሰራው አደስተሻይ ሞላም ወደ 8,000 አካባቢ 8,500 አካባቢ አይነት ጥያቄ ከዛ ሌላ ኦንላይን እና የመሊክ ሐሳብ ቪዲዮ ላይ one thing you might hear is step 3 ከstep 2 በፊት ነው የሰራው step 3 world እና አሁን እኔም like step 3 ሳነብ ለstep 3 ሳነብ is like oh hey ጥያቄ step 2 ላይ ነበር like oh like x ያገኛቸው ጥያቄዎች ምናምን ራሱ ብዙ አግኝቻለሁ ለstep 3 ሳነብ so one thing like ይሄም like 8,500 ጥያቄ ሰርታችሁ ከዛ if you need more questions 1,800 ጥያቄ ነው የዩወርልድ እንትን እሱ መጨመር ይቻላል እሱ ኦቨርኪል ይመስለኛል እኔ ፐርሰናሊ ግን if something like እኔ like if I was back one thing I would have done different is step 3 ንም ዩወርልድ ሰራ ነበር አጣጣኝ so overall እሱ እኒ በሙላ they will come out to 10,500 ጥያቄዎች so እነሱን ከሰራችሁ I feel it's a safe ከዛ ሌላ ስፔሲፊክ ቶፒኮች አሉ አሁን የግድ መሸምደድ ያላችሁ አሁን like more and more step 2 ላይ እንትን እያረጉ ያሉ so vaccines preventive care በተለይ vaccines እንትን መሸምደድ አለባችሁ እንትን ለስክሪኒንጎቹ መሸምደድ አለባችሁ pediatric wheel child care መሸምደድ አለበት so እነሱ እንትን ላይ ያሉ like ግሩፕ ላይ like exam right up ላይ እንትን same ላይ እኔም ላይ አሉ so እነሱን አንቧቸው so overall again as long as you do like the 10,000 questions let's step 2 you're safe and now yeah it took me lani 4 ወር ግን በቀን I was going at a frantic pace like በቀን I was doing መጨረሻ ላይ at one point I was doing 160 ጥያቄ ጠዋት አምቦስ ከሰዓት እስከ ለይት 5 ሰዓት I was doing ከ80 እስከ 120 ጥያቄ ይወርድ like keeping it short burnout እንዳላረግ ካራት እንደዚህ 6 ወር መስራት አልችልም ግን like 4 ወር አርጌ በቃ ራሴን ማጨናገል like burnout እንዳላረግ ማለት ቶሎ I was going at a frantic pace ግን ቶሎ ነው የጨረስኩት that's why I think I didn't burn out ካስረዘማችሁት like ፔሱንም ማሳንሱት ካስረዘማችሁት burnout እንዳታረጉ ግን አጭር አድርጎ like in with speed made that's what I recommend yeah that's it yeah valuable information ነው የሰጣችሁ ነው like እንዳል ሁላችንም የምንመክራችሁ ነገር ምንድነው ጥያቄ ላይ ፎከስ ማድረግ ነው ኤግዛሞቹን ላይ መስራት ነው ሌላ ነገር ደግሞ ብዙ ጊዜ የማይነገረው ነገር ምንድነው ሁሌም ሲጀምሩ ፈተናውን ታይምላይኑን ማወቅ አለባችሁ አሁን ለምሳሌ ዛሬው USMLE መጀመር የሚፈልግ ሰው for next year's application አይደርስም የሚደርሰው ለሚቀጥለው አመት application ነው so ማሰብ ያለባችሁ ነገር አሁን የሚጀምር ሰው ሴፕቴምበር 2024 ላይ ነው አፕሊኬሽን ሲዝኑ የሚጀምረው አፕሊኬሽን ሲዝኑ ሲጀምር ደግሞ ስቴፕ 1 እና ስቴፕ 2 OET እና ሰርቲፊኬሽኑን ጨርሳችሁ ነው የሚጀምረው so until September 2024 ድረስ ስቴፕ 1 ስቴፕ 2 OET እና ሰርቲፊኬሽን ፓትዌው መጨረስ አለባችሁ ስለዛ እንደዛ አድርጋችሁ ታይምላይኑን ፕላን ማድረግ አለባችሁ እኔ ራሴ ፐርሰናል ኤክስፒሪየንስ ላይ የገጠመኝ ነገር ምንድነው I spent way more time on step 1 የዛኔ እኔ apply ባረኩበት ጊዜ step 1 had a score እና that was the most important exam ስለዛ ብዙ ሰዓት ገደልኩበት step 1 ላይ ከዛ by the time application season ሊመጣ 3-4 ወር ሲቀር step 2 መውሰድ ነበረብኝ በዛ ጊዜ ደግሞ step 2 scored ነበረ በእኛ ጊዜ ከዛ ደግሞ step 2 በ3 ወር ከወሰድኩኝ በኋላ ደግሞ OET ነበረ OETን በ2 ሳምንት ወስጄ መጨረሻ ላይ crammed up አረገብኝ አፕሊኬሽንን prepare ለማድረግ I didn't have enough time እና ሁሌም ቢሆን አፕሊኬሽን ሲዝኑ ያለበትን ጊዜ አውቃችሁ ፕላን ማድረግ አለባችሁ በኋላ ላይ ሰርፕራይዝ እንዳይሆን ማለት ነው እኔ ሴፕቴምበር ላይ እንደሚጀምር ስላላወቅኩኝ ስቴፕ 1 ላይ I took too much time እና እሱ ትንሽ አስቸግሮኝ ነበር ቢዚ አድርጎኝ ነበር መጨረሻ ላይ እና እሱን into consideration መክተት አለባችሁ እና እንዳሉትም ደግሞ ቃላም ትንሳይም እንዳሉት ስቴፕ 1 ላይ አሁን ብዙ ሰዓት ማጥፋት አይመከርም ምክንያቱም it's pass fail you just have to pass the exam እና ኮንሰፕቱን ደግሞ የተወሰነ መልኩ ኮንሰፕት ላይ ፎከስ አድርጎ ማንበብ instead of memorization እና ጥያቄዎቹን መስራትና
የተወሰኑ BMB ቪዲዮዎችን ፓቶማ ቪዲዮዎችን ካያችሁ like ብዙ ሰዓት first aid ላይ ማጥፋት አሁን ለስቴፕ 1 አያዋጣም እና ፕላን ስታረጉ 3 to 4 months ይበቃል ለስቴፕ 1 በጣም በቂ ነው 3 months is በቃ enough ከዛ ስቴፕ 2 ላይ በርንአውት እንዳታረጉ ማለት ነው እኔ ስቴፕ 1 የኛ ጊዜ ስቴፕ 1 scored ነበር the most important exam ስለሆነ I took like 6 to 8 months for step 1 እና step 2 ላይ I didn't have the energy thankfully የኛ ጊዜ importance step 1 is way higher than step 2 and it could have like costed me some points yeah ሌላ ደግሞ ስቴፖች ኤግዛሞችን ጨረሳችሁ OET obviously ቀላል ነገር ነው እሱን ብዙ ቦታ ኢንፎርሜሽኑ ስላለ ከቨር አናረጋውም ግን ኢንተርቪው ፕሮሰስ ውስጥ አሁን ድረስ እንዴት ነበር የነበረው የሚለውን ቃላብ ካንተን ጀምርና እስቲ ጀስት አንድ ቅድም ያልከው ማለት ነው አሁን ዛሬ ብትጀምሩ like ለሰፕተምበር በዚህ ዓመት ሰፕተምበር so 9 ወር ነው ያላችሁ ማለት like 8 ወር ነው ያላችሁ so if you go at a frantic pace ልትደርሱ ትችላላችሁ so ፕላን ያደረጉ ልጆች አሉ I think ማውቃቸው in the chat በዚህ ዓመት አሁን ጀምረው like አሁን ምርቆች በዚህ ዓመት አፕላይ ለማድረግ I think it's doable just ራሳችሁ ላይ ግን በጣም ስትሬስ ያደርጋችሁ ነው ግን I think it's doable እና discouraged አትሁኑ ለአሁኑ ጥያቄ እንትን ነበር አይደል ምንድነው ስለ ኢንተርቪው ፕሮሰስ ኢንተርቪዎቹን እንዴት አገኛችኋቸው is it like ሳይንስ የበዛበት ነገር ነው ወይስ chill የሆነ conversational interview ነበር እና ምን ማድረግስ ይችላሉ to improve on their interview skills አንተሰማኝ ትንሣኤ ከተሰማን ተቀጥል like እንትን አለ እሺ ያ so I think ስለ ኢንተርቪው ፕሮሰስ ነው አይደል የተጠየቀው እውነት ለመነጋገር the most ከስቴፕ ኤግዛሞቹም ከእንትኑ ምናምን the most challenging part ይሄኛው የመጨረሻው በቃ የመጨረሻው 12ኛው ስቴፕ የመጨረሻ ምንላት ስቴፕ ናት so challenging ስላችሁ ኢንተርቪው challenging ሆኖ አይደለም እውነት ለመነጋገር ኢንተርቪው challenging ሆኖ ሳይሆን challenging ምንድነው ኢንተርቪውን ማግኘቱ ነው ችግር የሆነው ሜቢ እሱ ከተገኘ ችግር የለውም ኢንተርቪው ፕሮሰሱ ምንድነው ከተባለ እውነት ለመነጋገር like አሁን ቨርቹዋልም ከሆነ በኋላ ምናምን it's like more or less at that point ምንድነው እነሱ የሚፈልጉት በቃ like ኮሙኒኬት ማድረግ መቻላችሁን የሆነ like weird I don't know እንግዲህ የሆነ ሶሺዮፓዝ ምናምን አለመሆናችሁን እሱን ክሮስ ኦፍ ለማድረግ ነው እኔ ያለኝ ኤክስፒሪየንስ በአይኤም ነው አይኤም ላይ ብዙዎቹ ስታንዳርዳይዝድ የሆነ ራንኪንግ ሲስተም ይጠቀማሉ መጀመሪያው ከኢንተርቪው በፊት ስኮራችሁንም ሲቪያችሁንም ሁሉንም ነገር አይተው የሆነ ራንኪንግ አላቸው ኦሬዲ ከኢንተርቪው በፊትና አሁን ኢንተርቪው ብዙ ጊዜ 20 ደቂቃ በዛ ቢባል 30 ደቂቃ ምናምን ነው በዛይ ሰዓት ላይ it's like በጣም ማበላሸትም ኢንተርቪውን ከባድ ነው ሊትራሊ እንግሊዘኛ መናገር ካልቻላችሁና ማውራት ካልቻላችሁ ነው የምታበላሹት ከዛ ደግሞ በዛች 30 ደቂቃ የሆነ ነገር አውርታችሁ ኮኔክት አድርጋችሁ ኦ ዋው ይሄ ሰው የመጨረሻ ነበር አንደኛ አድርገን እናስገባውን ብሎ ኢምፕረስ ማድረጉም ከባድ ነው so it's like ምንድነው የሚባለው like እንደ ፐርሰናል ስቴትመንት ነው like 90% more or less it doesn't ብዙ ያው like ማተር አያደርግም ሳይሆን it's like it doesn't change many things 5% እንዳልኳችሁ በጣም የሚጎዳ ሰው አለ የሆነ ፋውል ከሰራችሁ ያው ከእንትን ያው በቃ የኢንተርቪውን እንትን ካበላሻችሁ 5% ደግሞ ሜቢ የሚጠቀማልና ሶ ኢንተርቪውን አትፍሩት ኢንተርቪው ላይ ሲደርሱ በቃ ኢንተርቪውን ሴኪዩር ታገኛችሁ ምንም አትፍሩት ሶ ሞር ኦር ሌስ ምንድነው ሲቪያችሁ ላይ ያለ ነገር ትጠየቃላችሁ ብዙዎቹ ኮንቨርሴሽናል የሆነ ነገር ነው ላይክ ሆቢያችሁ ምናምን በቃ የሚያጋጥማችሁ እንትን ነው እድላችሁ ነው እኔ አሁን የሆነ ቀን እንዳጋጣሚ ሆቢዬ ላይ በጣም የቼልሲ ደጋፊ ነኝ ምናምን ብዬ አስቀምጬ ነበር ከዛ የሆነ ቀን አንድ ቀን የሆነ ኢንተርቪውሬ በጣም የቼልሲ ደጋፊ ነበርና ሳልዋሻችሁ ነግራችሁ ነገር 15 ደቂቃ በሙሉ ስለ ቼልሲ ያወራ ነው በቃ ዘንድሮ አሰልጣኝ ቀይረናል ምን ብለናል ስለ ድሮግባ ምናምን አውርተን የጨረስነው ሌላ ምንም ስለ ሲቪ ያወራ ነው በቃ እንደዛ ነው እድላችሁ ነው ገብታችኋል ሜቢ ወይስ ዩናይትድ ደጋፊ ቢሆን ሊጠላኝ ይችል ነበር ያው አለው የሰው ባያዝ አለ ምን አለና ሶ ኢንተርቪው
ከኢንተርቪው ላይክ በቃ እንትን ነው ላይክ ከብዙ ቻሌንጂንግ ከባድ ነገር አይደለም ሶ ሲቪያችሁን ኮድ ማወቅ አለባችሁ በቃ ሪሰርች ካላችሁ ፐብሊኬሽን ካላችሁ እሱን ታውቃላችሁ ስራችሁን ቮለንቲሪንጋችሁን እሱን ከተነሳ ነው ሞር ኦር ለስ ያው ብዙ ጊዜ ኮመንት ጥያቄዎች አሉ ኢንተርቪው ላይ ቢያንስ አትሊስት መሸምደድ የሆነ እንደ ሮቦት ሆኖ መናገር ሳይሆን ብዙ ጊዜ የምትጠየቁት ነገር አለ ለምሳሌ የፈለጋችሁት ፊልድ አለ ለምሳሌ ኢንተርናል ሜዲሲን ከሆነ ፔዲያትሪክስ ከሆነ ሰርጀሪ ከሆነ ዋይ ኢንተርናል ሜዲሲን ዋይ ፔዲያትሪክስ ዋይ ሰርጀሪ ኦልሞስት ብዙ ቦታ ትጠየቃላችሁ ኮመን ነው እንደነዚህ ጥያቄዎች you have to have an answer like ሽምድድ ያለ መልስ ሳይሆን እንደ እንትን ሳይሆን ግን በቃ ፕሪፔርድ ሆናችሁ ምናምን እሱን ስትጠየቁ የምትናገሩት ሌላ ጊዜ ብዙ ጊዜ የሚጠይቋችሁ ምናምን why our program ነው why our program ማለት ለምን የኛን ፕሮግራም መረጣችሁ እሱን ከኢንተርቪው በፊት ሁሌም ሪሰርች ማድረግ አለባችሁ ከዌብሳይት ሬዚደንት የምታውቁ ከሆነ ሶሻል ሚዲያ ላይ ምናምን በቃ ለየት ያለ ነገር ስታንድ አውት የሚያደርግ ነገር ያዛችሁ ለምሳሌ በጣም ብዙ ዳይቨርስ ኬዝ ትልቅ ፕሮግራም ከሆነ ዳይቨርስ ኬዝ የምታየው ከሆነ እንደዛ ነው ኢንተረስት ያደረገኝ ምናምን ብላችሁ መልስ ታስቀምጣላችሁ ወይ ደግሞ ሬዚደንት ክላሱን ትንሽ የሆነች ኮሚኒቲ ፕሮግራም ከሆነች በቃ ይሄ ፋሚሊ ፊልም ሳበኝ ምናምን በቃ ለየት ያለ አንዳንድ ለየት ያለ አርባን ሄልዝ የሚሉት ነገር አለ ግሎባል ሄልዝ የሚሉት ነገር አለ ይለያያል ከፕሮግራማችሁ ኢንተረጋችሁ ከፕሮግራም ይለያያል መስራቹን ለዛሽ መዘጋጀት አለባችሁ ሌላ ጊዜ የሚጠየቀው ደግሞ ላይክ ስትሬንግዝ እና ዊክነስስ ነው ላይክ ዋትስ ዩር ስትሬንግዝ ዋትስ ዩር ዊክነስ ብሎ ይጠይቋቸዋል እና ለነዚህም ነገር ያው የሆነ ነገር ማዘጋጀት አለባችሁ አይ ቲንክ ብዙ ጊዜ ሰው ያው ኢንተርቪው ፕሮሰሱ ላይ የሚከብደው ምናምን እነሱ behavioral questions የሚሏቸው ነገሮች አሉ behavioral questions in a sense ምንድነው ለምሳሌ ምን ብለው ይጠይቋቸዋል እሺ የሆነ ሲኒየራችሁ የሆነ ጥፋት አጠፋ ምን ብላችሁ እንዴት ኮንፍሮንት ታደርጉታላችሁ ብለው ይጠይቋቸዋል ሶ አሁን እነዚህ behavioral questions ላይ right or wrong የሆነ መልስ የለው እሱን መጀመሪያ እሱን አንደርስታንድ ማድረግ አለባችሁ የሆነ ይሄ ልክ ይሄ ይለያል ከየሰው እንትን አፕሮቹ ምናምን ይለያያል ግን በቃ ኮመን ሩሎች ምንላቸው ነገሮች አሉ አንደኛው የሆነ ስህተት ቢሰራ ምን ቢል ምናምን በቃ never blame others ሌላውን ሰው እንትን ማለት የለባችሁ ማታጋፍጡማ አብሯችሁ ያለውን ሰው ምናምን አታጋልጡትም እንደዛ የሚባል ነገር አለ ሁለተኛ በቃ እንደዚህ አሁን የፔሸንት ኬር ነገር ምናምን ኮምፕሮማይዝ አታደርጉምና እንደዚህ አይነት ነገሮችን እንትን ነው አሁን ለምሳሌ ሲኒየር አጥፍቶ ካያችሁ ምን ታደርጋላችሁ ብትባሉ አይ ነው አውቃለሁ እንግዲህ እዚህ ሀገር ሲኒየር ቻሌንጅ ማድረግ ከባድ እንደሆነ አይ አንደርስታንድ ግን በቃ እናንተ ስማርት ሆናችሁ መመለስ ያለባችሁ ቀስብዬ ወይ ከራውንድ በኋላ ለብቻው ዋን አግኝቼው ምናምን ኮንፍሮንቴሽናል ሳሎን ምናምን እንደዚህ አይነት ነገር አለ ምናምን ብዬ አናግረዋለሁ በቃ የእናንተን መንገድ እንዴት ነው የምታዩት እንዴት ነው እንትን የምትሉትን ነው ይነግሯችሁ እና ራይት ኦር ሮንግ የሆነ ነገር የለውም ብዙ እውነት ለመነጋገር ብዙ ፕሮግራሞች አይጠይቋችሁም ይሄ behavioral questions እና ፕሮሰሱን መፍራት የለባችሁም በቃ ላይክ እንደዚህ ኮመን የሆነ ነገር እንትን ነገር ነው የምትጠየቁት ለየት ያለ ነገር ቢሆን ኢምፕረስ ካደረጋቸው ግን ሁሌም የምትጽፉት ነገር መጠንቀቅ አለባችሁ ገብቷችኋል አሁን ለምሳሌ እኔ እዛ የሆነ መጽሐፍ ላይ ሆቢ ላይ ለምሳሌ ሪዲንግ ቡክስ ብዬ አስቀመጥኩ ከዛ ኢንተርቪውየር ሲጠይቀኝ እሺ ምንድን መጽሐፍ ማንበብ ትወዳለህ ብሎ አይደለም የሚጠይቃችሁ ሆን ብሎ ምን ይላችኋል መጨረሻ ያነበብከው መጽሐፍ ምንድነው ይልሃል ስለዚህ የሆነ መጽሐፍ ሊኖራችሁ ይገባል ከዚህ በፊት አንብባችሁ ማታውቁ ከሆነ ያስታውቃል እዛ ጋር ውሸት እየዋሻችሁ እንደሆነ ያስታውቃል እና በቃ ላይክ ብዙ ስትረስ ሳይሆኑ በቃ እንደዚህ ኮንቨርሴሽናል ማድረግ ነው አላማው ብዙ ጊዜ ደግሞ ምንድነው ላይክ ይባላል እንግዲህ ሰዎች ስለራሳቸው ሲጠይቋቸው ስለራሳቸው ሲያወሩ ምናምን ደስ ይላቸዋልና ቀደም ብላችሁ የሚጠይቃችሁን ሰው ትንሽ ሪሰርች ስለሱ ሪሰርች ማድረግ ፐብሊሽ አድርጎ ከሆነ ፐብሜድ ላይ ገብታችሁ ስሙን አስገብታችሁ የሆነ ፐብሊሽ ያደረገውን ታዩትና እንደዚህ አይነት ነገር ሪሰርች ፐብሊሽ አድርገ ነበር እንዴት ነበር ምናምን ብላችሁ ትጠይቁታላችሁ ደስ ይለዋል ኢኒሺዬቲቭ ወስዳችኋል ይሄ ሰውዬ ጥሩ ነው ምናምን ብሎ ይነቃቃል ስለራስ እናንተን ሳይጠይቅ ስለ ፐብሊኬሽኑ እያወራ ሊያልቅ ይችላል እና በቃ do your research እና ኢንተርቪው ከባድ ነገር አይደለም እውነት ለመነጋገር ኢንተርቪውን ማግኘቱ ነው እንጂ ኢንተርቪውን ካገኛችሁ በኋላ ምንም ከባድ ነገር አይደለም ቃል ብዙም ጨምረው ነገር የለም ከትንሳኤ ካለው ላይ one thing is ሪሰርች በደንብ አድርጉ ሶ ስለ ፕሮግራሙ
ዌብሳይቱን መጠቀም ይቻላል ከዛ like የሆነ ሊስት አለ እንትን ላይ ቀይ I think ሼር ማድረግ ይቻላል ሊንክ ስለ ፕሮግራሞች እሱ ጋር ሪቪዎች አሉ ከሬዘንቶች እሱን ማንበብ ይቻላል ከዛ እያንዳንዱ ኢንተርቪው የሚያደርጋችሁ ሰው ሊንክድኢን ላይ ሊስቱን የሚሰጣችሁ ፕሮግራም አለ አንዳንድ ፕሮግራሞች ሊስቱን አይሰጧችሁም ጀስት እንትኑ ብቻ ነው ያለው ፕሮግራም ዳይሬክተሩ ብቻ ሊስቱን ከሰጧችሁ እያንዳንዱን ሬዚደንት እና like ሊንክድኢን ላይ ፐብሜድ ላይ like የሰሩትን ነገር ፕሮፋይላቸውን የዩኒቨርሲቲ ዌብሳይት ላይ ምንም አውቁ like exactly የት ነው ሬዚደንት ሲሰሩት ምንድነው ሪሰርች ኢንተረስታቸው ምንድነው እንትን ከዛ like if you have a common ground something to talk about ይኖራል like more unique interview ማድረግ ትችላላችሁ like general generic ጥያቄዎችን ብቻ መልሶ ከመውጣት ማለት ነው other than that almost በጣም ከባድ ነገር የለው it's just ገብቶ the few questions መልሶ መውጣት ብዙ ችግር የለው honestly yeah አሪፍ ፖይንቶች አንስተዋል እኔም ኢንተርቪው ሳደርግ ያጋጠሙኝ ነገሮች ናቸው አንደኛውና ዋነኛው ነገር ሲቪያችሁን ከጫፍ እስከ ጫፍ ድረስ you have to like know every single thing about your CV ምክንያቱም ዝም ብለው ራንደምሊ ነው የሚጠይቋችሁ ከሲቪያችሁ ላይ ለምሳሌ አሁን እዚህ ቦታ እንደዚህ ሆኜ ሰርቻለሁ ካላችሁ ለምሳሌ ያንን አንስተው እዚህ ጋር የነበራችሁ ኤክስፒሪየንስ እንዴት ነበረ ምን አይነት ፔሸንቶች ነበር like outpatient ነው inpatient ነው የምትሰራው or ምን አይነት ፔሸንቶች አጋጥመው ያውቃሉ እንደዚህ አይነት ነገሮች ልትጠየቁ ትችላላችሁ ሪሰርች ላይ ደግሞ ለምሳሌ ይሄን ሪሰርች ሰርቻለሁ ካላችሁ just ከነዛ ሪሰርቾች ውስጥ አንዱን ጠቅሶ ለምሳሌ እንዴት ነበር ጀነራሊ ነገሩ like የሪሰርች ውጤቱ እንዴት ነበር ምናምን ሊላችሁ ይችላል እንደዛ ሲባል ማታውቁት ከሆነ በጣም like it's definitely a red flag ምክንያቱም ያልሰራችሁትን ነገር ወይም ዝም ብላችሁ ታገሎንግ አርጋችሁ የገባችሁትን ነገር እንደሆነ ነው ኮንሲደር የሚያደርጉት ግን ያንን ኤክስፕሌን የምታደርጉላቸው ከሆነ በጣም ኢምፕረስድ ይሆናሉ ደግሞ it's not very hard to impress program directors or interviewers here ትንሽ ኢኒሺየቲቭ ካሳያችሁ በደንብ ኢምፕረስድ ይሆናሉ እና because they already know your score interview ሲያደርጓችሁ ከብዙ ሺህ አፕሊካንቶች ውስጥ መርጠው ነው የተወሰነ ሰው ኢንቫይት የሚያደርጉት ስለዛ ይፈልጓቸዋል ማለት ነው እነሱ it's not just a one way የሆነ relationship አይደለም I know in Ethiopia እኛ የለመደው like job apply ስናደርግ ወይም residency ስንፈልግ እኛ primary ይፈልገን እነሱ ደግሞ they don't care አይነት ነገር ነው ግን it's completely different እዚህና እነሱም የሚቀጥሩት ሰው ይፈልጋሉ so they're on their best behavior እናንተም ደግሞ መቀጠር ስለምትፈልጉ you have to be on your best behavior arrogant መሆን ወይም ደግሞ በጣም introverted ከሆናችሁ it's kind of hard ምክንያቱም የማታወሩ ከሆነ አያውቋችሁም ካላወቋችሁ ደግሞ why would they're not gonna hire you እና ዋናው ነገር ምንድነው ራሳችሁን like open አድርጋችሁ conversational የሆነ ኢንተርቪው ነው conversation ማድረግ confident መሆን አሁን ለምሳሌ ትንሳኤ እንዳለው behavioral question ይጠይቋቸዋልና አቴንዲንጉ ወይም ሲኒየሩ ተሳሳተ ወይ አጠፋ ምን ታረጋላችሁ እና ሲባል አሁን ለምሳሌ እናንተ ሆነስት ሆናችሁ ምንም አልለው ምናምን ካላችሁ they don't like that it shows you're not confident እና ጥፋት ያያችሁ ዝም ብላችሁ እንደምታሳልፉ ነው የሚያስቡትና አብዛኞቹ ነገሮች there are no right or wrong answers ግን እንደዚህ አይነት ለምሳሌ አሁን ጥፋት አይታችሁ ጸጥ ብላችሁ የምታሳልፉ ከሆነ it's not going to be good ምክንያቱም these are things that could happen in day to day የሆነ life ላይ they ask you about strength and weaknesses አሁን ለምሳሌ weaknessአችሁ ምንድነው ተብሎ ለምሳሌ አንዳንድ ሰው I don't have a weakness feature yeah በጣም it shows that you're arrogant እና you're not willing to learn from your mistakes እና እንደዛ አይነት ነገሮችን አሰብ አድርጎ መግባት ነው የታወቁ ጥያቄዎች ናቸው አብዛኞቹ like የታወቁ ጥያቄዎች ናቸውና እነሱ ላይ አይቶ አሰብ አድርጎ like ይሄን ጥያቄ ብትጠይቅ ምን ልመልስ እችላለሁ የሚለውን ጭንቅላታችሁ ውስጥ ደጋግማችሁ ካሰባችሁት it's not going to be hard at all ሌላኛው ነገር ደግሞ the most important ነገር ሲቪያችሁ ላይ ምንድነው ሆቢ ነው ሆቢ በጣም underrated የሆነ part of the CV ነው ምክንያቱም ሆቢያችሁ ላይ ያስቀምጣችሁት ነገር an ice breaker ይሆናል ለኢንተርቪው like እነሱ አሁን ምንድነው የሚያዋራችሁ you're a stranger እነሱም ለእናንተ stranger ናቸው ዝም ብላችሁ like መፋጠጥ ነው የሚሆነው ግን ሆቢያችሁ ላይ ኢንትረስቲንግ ነገር ካለ ቀላል ነው ለነሱ ስለ ሆቢያችሁ ለማውራት አሁን ትንሳኤ ለምሳሌ ፉትቦል ማለቱ ስለ ኳስ የሚያውቅ ከሆነ ፕሮግራም ዳይሬክተሩ በቀላሉ ስለ ኳስ ይጠይቀዋል and then they share an information እና
አሪፍ ጊዜ ያሳልፋሉ ማለት ነው ሆቢያችሁ ላይ ሼር ለማድረግ አትፍሩ any specific like ሆቢ ካላችሁ ማለት ነው እና ይሄ ነው ኢንተርቪው ፕሮሰሱ በዚህ ሁላ ፕሮሰስ ስታልፉ like mentorship ነበራችሁ ወይ ከነበራችሁ እንዴት ተጠቀማችሁ አሜሪካም ውስጥ ያለ ሊሆን ይችላል ኢትዮጵያም ውስጥ ያለ ሊሆን ይችላል the same paths የሚሄድ ጓደኛስ ነበራችሁ ወይ እና እሱ እንዴት ተጠቀማችሁ የሚለውን ደግሞ ትንሽ ዲስከስ እናድርግና ትንሳኤ ካንተን ጀምር ያ አሁን ይሄ ነው በጣም ኢምፖርታንት ነገር እኛም ለሁሉም ሰው ለማለት የምንፈልገው ነገር ይሄ ነው አሁን ምንድነው እውነት ለመናገር ጋፓል ብዙ ሰው እኛም አሁን ሜዲካል ስኩል እያለን USMLE ይባል እንጂ ምን እንደማደርግ ምን እንደሚደረግ ምናምን ዲቴይልድ የሆነ ኢንፎርሜሽን አልነበረኝም እንደውም አይ ቲንክ አሁን ያለው ጀነሬሽን ይሻላል ብዙ ነገር ያው እና ሜንተርሺፕ ኢምፖርታንት አሁን የኔ ሜንተር በደንብ ፐርሰናል ብለው ራሱ አውዱ ነውና እኔ ስቴፕ 1 ስጀምር በድሮ እንትን ተመሰርቼ ምናምን አንድ ወር ካፕላን ሳነብ ነበር ጊዜን ሳጠፋ ነበር ካፕላን አውትዴትድ እንደሆነ እንደማይጠቅም አላውቅም ነበር አብዱን ካገኘሁት በኋላ ነው ኖ ካፕላን እንትን አይባልም ካፕላን አይደረግም ካፕላን አይጠቀምም አሁን ቦርዲንግ ቢዮንድ መጥቷል አሁን ፈርስት ኤድ አለ እነሱ ይሻላሉ ምናምን ብሎ እና ምንድነው ሶ ሜንተርሺፕ ምንድነው ይሄ ጀርኒ ላይክ ምን ይባላል ላይክ ስፕሪንት አይደለም ማራቶን ረጅም የሆነ እንትን ነውና ብዙ ነገሮች ላይ ነው አሁን ላይ ገና ከኤግዛሞቹ አለ አፕሊኬሽን ላይ አለ ምናምንና ሁሌም ከናንተ አለፍ ብሎ ያደረገው ሰው ፐርፌክት ላይሆን ይችላል አሁን እኛ እኮ ፐርፌክት አይደለንም ማች አላደረግንም እኮ ቴክኒካሊ እዚህ ውስጥ ካላችሁት ካብዱ በስተቀር አይ ዶንት ኖ ሌላ ማች ያደረገ ሰው የለንም ሁላችንም እኩል ነንና ግን ምንድነው አትሊስት የሆነ ነገር አልፈናል እኔ አሁን አትሊስት ሁለቱን ስቴፕ ኤግዛሞች አልፈያለሁ ስለዚህ ምንም ስቴፖቹን ካልተፈተነ ሰው የሆነ ያህል አይዲያ አለ ያ ማለት ኤክስፐርት ነኝ ምናምን ማለት አይደለም ግን አትሊስት ከራሴ ግን ምንድነው ይሄም ሲባል ላይክ እንትን ነው አሁን ይሄ የኔ የራሴ ኤክስፒሪየንስ ነው ነሰሰሪ ለኔ ይሰራል እናንተ ላይ ሰራ አይችልም ግን ምንድነው ሁሌ ምንድነው ኦፕን ማይንድ ትሆኑና የሆነ ሰው እንደ ወይኔ ስቴፕ 1 የተፈተነ ሰው ካገኛችሁ እንዴት ነበር ስቴፕ 1 እንዴት ምን አደረክ ምናምን ብላችሁ የሆነ ነገር ትወስዳላችሁ ከዛ አሁንም ከሌላ ሰው የሆነ ነገር ትወስዳላችሁ ከዛ ሁሉንም ነገር ተሰበስቡና እንዴት ወደ ራሴ ይጠቅመኛል እንዴት ወደ ራሴ አፕላይ አደርጋለሁ ነው እንጂ አሁን ለብቻ የሚሆን ነገር ለብቻ የሚደረግ አይሆንም ይሄ ጀርኒ ብቻችሁን ሆናችሁ ብቻዬን ተፈትኝ ብቻዬን እንትን ማች ኢምፖሲብል አይደለም ግን it's going to be very hard ግን በቃ ኦሬዲ ያለፈ ሰው ምናምን ከተከኘ አትሊስት ይመራችኋል ጋይድ ያደርጋችኋል አሁን ብዙ ጊዜ አሁን የሚመጣው እሺ ይሄ ግልጽ ነው እንዴት ነው ያንን ሜንተር የምናገኘው እንዴት ነው ያን ሰው ልናገኝ የምንችለው ነው አሁን እውነት ለመነጋገር አለ እውነት ለመነጋገር there is a very big አበሻ ስፔሻሊ ኮሚኒቲ ሆነ አሜሪካ ውስጥ ሰክሰስፉል የሆነ ማች ያደረገ እንደና አቴንዲንግ ምናምን በጣም ብዙ ሰው አለ ግን አይ ቲንክ ያው ካልቸራችን መሰለኝ አይ ዶንት ኖ እንግዲህ ለማዝ ያው ሜዲካል ካልቸሩም ይሁን አላውቅም አበሻ መሆናችንም ይሁን ሁሉም ሰው ምንድነው እኔ በዚህ ስላለፍኩ እንትናም ተጠግርሮ ይለፍበት ምን አገባኝ የሚል ያንተን ነገር ስላለ ነውና እንደዛ እንትን አለ ግን ምንድነው ስቲል እንደዛም ቢሆን አግሬሲቭ መሆን ያለብን እኛ ነን ሰውን ስንጠይቅ ሰውን ስንጨቀጭቅ እንትን ማለት አግሬሲቭ መሆን ያለብን እነሰይስ እኛ ነን የሆነ ሰው እንደዚህ ነገር ጠይቀ ነው ቴክስት አድርገንለት ካልመለሰ አይ በቃ አይረዳኝም ምናምን ብለን መተው የለብንም ገብቷችኋል አንዴ ሁለቴም እንሞክራለን ሶስቴም በቃ ሶስቴም እንትን ማይል ከሆነ እንተዋለን ግን ከኛ ነው ሶ ያ ኬት ይገኛል አሁን ፈርስት ኤንድ ፎርሞስት እውነት ለመነጋገር አዲስ አበባ ዩኒቨርሲቲ ብዙ ሰው አለ ስፔሻሊ ጅማ አለ ጎንደር አለ ስፔሻሊ እነዚህ ፌመስ ትምህርት ቤቶች አሉ አይደል ካዋሳ ምናምን ኦሬዲ የሆነ ሰው ይሄን ፓዝ አልፎ ምናምን ጨርሶ ማች ያደረገ አለ ሞስት ዴፊኒትሊ እና አሁን ያንን ሰው ፈልጎ ማግኘቱ ነው ወይ አንድ አመት ሲኒየራችን ሊሆን ይችላል 2 አመት 3 አመት ሲኒየራችን ሊሆን ይችላልና ዘቤስት የሚሆነው ከራሳችን ትምህርት ቤት ስናገኝ ነው እኔ አሁን ለምሳሌ ወይ ከጅማ ወይ ከጎንደር ያለ ሰው ስለ ስቴፕ ኤግዛሞቹ ምናምን ልመክረው ይችላል ግን ሬጂስተር አድርጋ ያለውን ፕሮሰስ ምናምን አላውቅም እኔ ማውቀው አዲስ አበባ ያለውን ስቴፕ ነው አዲስ አበባ ሬጂስተር ያለውን እንዴት ትራንስክሪፕት እንደማናስልክ ምናምን ነው እሱን ነው ልናገር የምችለውና ግን ምንድነው እኛ ላይ ኢኒሺዬቲቭን ወስደን መፈለግ አለብንና ጥሩ ሰው እንደ አሁን እኔ ድለኛ ሆኜ ነው አብዱ ጥሩ ሰው ስለሆነ ድለኛ ሆኜ እንደ እድል ጥሩ ሰው አገኘኝ ብዙ ነገር ረዳኝ ብዙ ነገር ማለት ፈተናዎቹን እንትን ማለት አይደለም እሱ ያለ
ከማስገኘት ነው እንግዲህ የጠቀመኝ ከአብዱ ጋር ያለን ኮኔክሽን። ይሄ ማለት እኔና አብዱ አንድ ግቢ ሆነ በአንድ አመት እየተለያየን አንተዋወቅም ነበር። እውነት ለመነጋገር 6-7 አመት እንትን ስንባል የአንድ አመት ልዩነት ሆነ እኔ አውርተን አንድ ቃል አናውቅም። ግን ከዛ ከተመረቅን በኋላ እንደዚህ በአጋጣሚ ተገናኘን፣ ጓደኛሞች ሆነ። ይሄ ሁላ እንትን ቀጥሎ በዚህ እንትን ቀጥሎ ለፈተናዎቹ ሜንተር ማድረግ አይደለም እሱ ያለበት ፕሮግራም ድረስ ኢንተርቪው እስከማግኘት ድረስ ፍሩትፉል ሆነ እና it doesn't mean like ድሮ መሆን ምናምን የለበትም። it might depend ዛሬ እዚህ ያገኘነው የሆነ ሰው ጋር እንደዛ እንትን ልንፈጥር እንችላለን እና በጣም ኢምፖርታንት የሆነ ነገር ነው ኢንተርንሺፕ እንዴት ማድረግ እንዳለብን። በቃ ኦልሬዲ የሆነ ትንሽ ያለፈውን ሰው የሆነ ስቴፕ የሄደ ሰው ሌላውን አትሊስት ለመርዳትም ኦፕን መሆን አለበት። አሁን ስቴፕ 1 ተፈትነው ለስቴፕ 2 እየተፈተነ ያለ ሰው ገና ስቴፕ 1 ለሚፈተን ሰው ማገዝ መቻል አለበት፣ መርዳት አለበት እና እንደዛ ነው ቼን ነው። አሁን ካያችሁ ኢንዲያኖቹ ፓኪስታኖቹ ምናምን በጣም ስለሚተባበሩ ምን ስለሚሉ ምናምን ነው ላይክ የግድ ሜዲካል ስኩል ላይ ስለሆኑ ወይ ዘመድ ስለሆኑ አይደለም። የሀገሬ ልጅ ነው፣ ኢንዲያዊ ነው፣ ፓኪስታናዊ ነው ምናምን ተባብለው ስንት ቦታ ይደርሳሉ፣ ስንት ቦታ ያደርጋሉና አንድ አልኳችሁ ነው። አንዳንዴ እድል የሚፈልጋል እንትን የሚላል፣ ግን ሜንተርሺፕ is very important። በቃ ግን ሜንተርሺፕ እንትን ስትሉ ማን ነው ምን ይዘው ምን አይነት ሰው ነው እንትን ምንለው ቢለውን እየወሰዳችሁ ያው ደግሞ የምትወስዱትንም ደግሞ ሁሉንም ነገር 100% መውሰድ መቀበል አይደለም። ገብቷችኋል? ኢንኮርፖሬት እያደረጋችሁ አሁን አብዱ የራሱ ጆኒ ነው ያለው፣ ቃላቤ ራሱ ነው ያለው፣ እኔ ራሴ ነው ያለኝ። ነሰሰሪ ሁላችንም ተመሳሳይ አይደለም፣ የነበርንበት ሲቹዌሽን ባክግራውንዳችን ተመሳሳይ ላይሆን ይችላልና ግን አትሊስት ምንም ቢሆን ምንም እንደ ኢትዮጵያዊ ሜዲካል ተማሪ እንደ ኢትዮጵያዊ ግራጁዌት ምናምን ብዙ ነገር we have in common። በቃ ብዙ ነገራችን in common ነው። ማንም አሁን ገና ሜዲካል ስኩል ሆኖ የነበረ ምናምን 10 ፐብሊኬሽን ያለው አበሻ እንትን የለም፣ ግልጽ ነው። እና አትሊስት በቃ እንደዛ ባክግራውንዳችን ስለሚመሳሰል መረዳዳት እንችላለን እና ሜንተርሺፕ is very important። ቃል እኔም ላይክ አንድ ቦታ ብቻ ኤክስፒሪየንስ ከሁሉም ቦታ ማግኘት ይችላል። እንደ ሜንቶሬ ነው እንትን አለ አልችልም። I think like the closest thing አንተ ነው የምትሆነው ሜንቶር ለመባል። ግን it's like so አንድ like ኤክስፒሪየንስ ያለው ሰው ያስፈልጋል። so throughout ፈተናውን በተለይ ስፈተን constantly አብዱን ነበር እየደወልኩ የምጨቀጭቀው። so everything I need ከሱ አገኛለሁ እና እርስ በራስ በጣም ብዙ እንረዳ ነበር። ከማል ታውቁታላችሁ ሞስት ላይክሊ እዛው እኛ ባች የነበረ ትንሳኤ ጋር አንድ ላይ ነው ኦልሞስት ፓዞን ሄድ ነው። እዛ ኮንስተንትሊ we were exchanging information ኮንስተንትሊ እንትን ነበረ ኮረስፖንደንስ ነበረን፣ አብረን ነው ኦልሞስት ፓዞን ሄድ ነው። ሶ እሱ በጣም ረድቶኛል። የአብዱ ፎርስ መጽሐፉ አብዱን ራሱን ባታገኙት መጽሐፉ ራሱ it's like ያኛው የማሽሬዲ የሚለው መጽሐፍ like completely ሙሉ ፓዞን አለው at any moment like what do I do next ሚለውን በቃ አንድ ነገር ሰጣችሁ what do I next ሚለውን ስትፈልጉ you can always just የሚቀጥለውን ቻፕተር መሄድ ነው መጽሐፉ ላይ። so እሱ የተዘጋጀ እዚህ አሜሪካ ከመጣው በኋላ through like ለኢንተርቪው ፕሮሰስ so በሰው እንደዚህ like የክርስትና አባቴ እንትን ዶክተር አውቃለሁ እንትን አናጋኝ እሱ ደግሞ ሰርጀሪ ነው ፈልገው እንትና ሰርጀን አውቃለሁ ምናምን ብሎ እንደሱ ያስተዋውቁኝ አንድ ሰርጀን ጋር አስተዋወቁኝ። እሱ ሰርጀን ደግሞ አሁን ያሉት ሬዘንቶች አሁን ኢትዮጵያዊ ሬዘንቶች ሰርጀሪ ያሉት እነሱን አስተዋወቀኝ። እነሱ ናቸው በጣም ብዙ like መጨረሻ ላይ ይሄ ሲቪኤን like ሳስገባ ለሲቪኤ ምንድነው ሬኮሜንዴሽን ኦር ሰጀሽን ከፈለኩ እና መጨረሻ ላይ ስለ like ኢንተርቪው እዚያ ቦታ አፕላይ አድርግ ኢንተርቪው ፕሮሰስ ላይ የሚረዱኝ እነሱ ናቸው። እዚህ አሁን ያሉ ከረንትሊ ሬዚደንቶች እና አንድ ሲኒየር so like ሰው የምታውቁ ከሆነ በቃ እስቲ like አንድ ሰው የምታውቁት ሌላ ሰው ያውቃል መጨረሻ ላይ the first time you need like in the chain 5 to 10% later you might find him። ስለዛ just follow every thread and እንትና እንትን ዶክተር ነው አሜሪካ ውስጥ ከተባለ ኦኬ እስቲ ስልኩን ስጠኝ ከሱ ደግሞ እንደዚህ ነው ኢንተረስቴ እንትን የምታውቀው ሰው አለ ወይም እንደሱ የተባለ you'll find the perfect mentor for you። እኛን of course anything you need
እኛን መጠየቅ ትችላላችሁ ግሩፑ ማቹሪቲ ያለውም ለዛ ነው ለግሩፑ ላይ you can ask እኛንም personally you can ask like ሶስታችን ግን እርስ በራሳችሁ more importantly እርስ በራሳችሁ በጣም ተረዳዱ like እኔ ትንሳኤና ከማል በጣም ይረዱኝ ትንሳኤና ከማል like almost everything like resource ከነሱ ጋር ነው ሼር የምናደርገው ኢንፎርሜሽን ከነሱ ጋር ነው ሼር የምናደርገው everything እርስ በራስ ነው የተረዳዳ ነው I think እና እርስ በራሳችሁ ተረዳዱ also you're not competing with each other most likely የተለያየ ስፔሻሊቲ ነው apply የምታደርጉት also like ያንዱ ውጤት does not affect literally እንትን ከርቭ ውስጥም አንገባም like ከርቭ የሚሰራው በአሜሪካ ተማሪዎች ብቻ ነው እኛ ከነሱ ጋር ነው ኮምፔር የምንደረገው so we need to do better ሁላችንም አንድ ላይ so እርስ በራስ ተራራዱ that's what I can say እና ያው ሰርጀሪ ለምትፈልጉ ሰዎች I can introduce you እዚህ ያሉትን ሬዚደንቶች እዚህ ያሉ ሲኒየሮች I can introduce ማውቃቸው አሪፍ ፖይንቶች ነው አሁን የተነሱት አንደኛው ነገር ቃላብ አሁን ልክ እንዳለው ኮምፒቲሽን የለም in between amongst yourselves አብዛኛው ሰው አሁን እዚህ ማየው IMG like India Pakistan Nepal አሁን በጣም it's a small country ግን አብዛኛው ሰው like በጣም ብዙ ሬዚደንቶች አሏቸው እዚህኛው ፕሮግራም ላይ ራሱና ለኢትዮጵያ ከኢትዮጵያ ላይ የሚመጣ ሰው ይሄን ያህል ስፓት የሚል ኮታ የለም ሶ መረዳዳቱ like ሁሉ አብረን ግሮ እንድናደርግ ነው የሚያደርገን አሁን ከኢትዮጵያ ሬዚደንቶች ቢመጣኛ ፕሮግራም ደስ ይለኛል ከሀገሬ ሰው ጋር መስራት it's nice እና እንደዛ ነው ከዛ ውጪ the best mentor ሊሆናችሁ የሚችለው ለእናንተ አንድ ስቴፕ ከእናንተ ወደፊት የሄደ ሰው ነው እና አሁን ለምሳሌ ስቴፕ 1 ላይ ለመፈተን እየተዘጋጃችሁ ያላችሁ ሰዎች already step 1 ተፈትኖ step 2 እየተዘጋጀ ያለ ሰው is the best mentor ለእናንተ አንደኛ አፕዴትድ የሆነ ኢንፎርሜሽን ይነግራችኋል ሁለተኛ ደግሞ ያለፈው ፓትዌውን እናንተ ያላችሁበትን ጊዜ ያለፈው በቅርቡ ነው ስለዛ በጣም አኪዩሬት እና አሪፍ ኢንፎርሜሽን የሚሰጣችሁ እንደዛ አይነት ሰው ነው አሁን እኔ ትንሳይንስ አገኘው እኔ ስቴፕ 1 እንደጨረስኩኝ እሱ ስቴፕ 1 ሊጀምር ነበርና እንደዛ ሲሆን አሪፍ ነው ከዛ ውጪ ደግሞ mentorship ማለት like it's a give and take እናንተም ደግሞ ሌላ ሰው ስታገኙ you have to help out people on the same path you never know like የምትጠቅሙት ሰው ultimately ምን የት ደረጃ እንደሚደርስ አታውቁም እናንተም እና it's always give and take ሁሌ መጠየቅ ብቻ አይደለም ሜንቶር የሚሆናችሁ እንዳልኩት ደግሞ ከናንተ አንድ ስቴፕ በላይ ነውና አብዛኛው ሰው አሁን ዳይሬክትሊ እኔን ቴክስት ያደርግልኛል እኔ አሁን ለምሳሌ የዛኔ ትንሳይንስ አገኘው ማንንም USMLE የሚፈተን ሰው አላውቅም ነበር so እሱ ቴክስት ያደርግልኝ he was the only person ስለዛ I could give him my time እና my energy በደንብ አድርጌ like ለመገናኘትም በደንብ አድርጎ ሰፊ ምክር ለመስጠት አሁን ግን like I get so many texts ብዙ ሰው ነው ቴክስት የሚያደርገውና it's kind of hard residency ላይ ነኝ ያለው እና finding mentors amongst like near your area እና like አንድ ፓት አንድ ስቴፕ ከናንተ ከፍ ያለ ግን ስቲል ፓትዌይ ውስጥ ያለ ሰው በጣም አይዲያል ይሆናል ብዬ አስባለሁ አሁን like ጊዜው በጣም እየሄደ ስለሆነ ወደ ማጠቃለያው እንግባና የመጨረሻው ዋና ጥያቄዎች 2024 updates እና applying to competitive specialties ነው applying to competitive specialty as Ethiopian IMG እንዴት ነው የሚለውን ቃል አጠር አድርገህ like ይቻላል ወይስ ይቻላል ወይና ምንድነው ዲፈረንት የሚያደርገው የሚለውን ቃል ትንሽ ትነግረናለህ ከዛ መጨረሻ ደግሞ ትንሳኤ 2024 አፕዴቱ ምንድነው ኤግዛክትሊ የሚለውን ትንሽ ዲስክራይብ ብታደርግልን እንጨርስና ወደ ጥያቄዎቹ እንገባለን so 2024 like my understanding of it almost everyone የተለያየ ነገር ነው የሚናገር so that's ይሄ ነው የሚፈጠረው ብሎ ለመናገር very difficult I don't think anyone knows for sure ግን የኔ understanding look አሁን currently world's medical school association or something አለ እሱ ነው directly individual medical school create ያደርጋ ያለው ከዛ አሁን 2024 ላይ በየሀገሩ ያለውን አክሪዲቴሽን ኤጀንሲ ብቻ ነው አክሪዲቴት ማድረግ የሚጀምረው ከዛ ያ አክሪዲቴሽን ኤጀንሲ አክሪዲቴት ከተደረገ በኋላ እያንዳንዱ ኢንዲቪጁዋል ስኩል አክሪዲቴት ማድረግ ይችላል ማለት ነው አሁን ከረንትሊ ኢትዮጵያ ውስጥ ያኛው ሂርካ ነው የሚሆነው በዛ ቦታ ማለት ነው ሂርካ አክሪዲቴት አይደለም ስለዛ ልክ 2024 ላይ ሂርካ አክሪዲቴት ስላልሆነ all of the schools are going to lose their accreditation ማለት ነው በተዘዋዋሪ ልክ 2024 ሲሆን
So what's the implication of that? ከዛ በኋላ ለመጀመሪያ ላይ መጀመሪያ ኤግዛም ሰርቲፊኬሽን ይባላል ለመጀመሪያ ፕሮሰስ ሲጀመር አፕላይ የሚደረገው እሱን ማግኘት እሱን መሙላት አይቻልም ከዛ በኋላ ሶ መፈተን አይቻልም እሱን ካልተሞላ ከ2024 በኋላ መፈተን አይቻልም ማለት ነው አሁን ከሞላን እሱን like ኤግዛም ሰርቲፊኬሽኑ ከዛ በኋላ we can take it later deadline የለውም ነገር ነው so we can take the exam later so one of the problems መፈተን ይቻላል እሱን early እንትን ማድረግ ነው like early register ማድረግ ሁለተኛው does it affect the matching process no one can know for sure like certificate ሁለተኛው certificate ፈተናውን ከጨረስን በኋላ ማግኘት እንችላለን ግን certificate ላይ ኖት ሊደረግ ይችላል from a school that has lost application ሚል ኖት ሊኖር ይችላል we don't know ለእንትን ግን ለሬዚደንሲ ፕሮግራሞች ሚላከው ከኤስኤፍኤምጂ ሚላከው ኤስኤፍኤምጂ ስታተስ ሪፖርት ይባላል እሱ ላይ ይኖራል እንትን that the school has lost accreditation ኖት ይደረጋል the implementation ሚለው ላይ ኤስኤፍኤምጂ ላይ ፖስት ያደረጉት ቆያን ግሩፕ ላይ ልኳሉ so እየላኩት ነው አሁን you can see ሁለተኛውን bullet point ስታዩት initial implementation will involve reporting medical schools recognized accreditation status in the World Directory of Medical Schools and ECFMG status report for IMGs who apply to the US training positions. So residency programoቹ they will know that የእናንተ የተማራችሁበት school no longer accredited እንደሆነ. How will this affect them? No one knows. አንዳንድ ፕሮግራሞች በቃ accredited ካልሆነ school የመጣ ተማሪ አናይም ሊሉ ይችላሉ. One of them as እንትን ሊወስዱ ይችላሉ as ማወዳደሪያ some of them ደግሞ እኛ we don't care በቃ ሰውየው አልፏል CFM certification አለ we don't care school accredited ሆነ አልሆነ ሊሉ ይችላሉ either way it's a risk no one knows how ፕሮግራሞቹ will react ምንም ለውጥ ላይኖር ይችላል also በቃ out of the picture ሊያደርገው ይችላል so if possible በዚህ ዓመት አይለፋችሁ ባይ like ይሄኛው issue እንዳይሆን if possible በቃ በዚህ ዓመት አፕላይ ለማድረግ ሞክሩ የሚቻል ከሆነ በዚህ ዓመት ካልሆነ still it might be open ግን no one knows ከዛ በኋላ ያለው ያው የህልም እንጀራ ማለም አይቻልም ምንድነው እሱን ማቀድ አይቻልም no one knows how it will be most likely ምንም ለውጥ አይኖርም እኔ ይመስለኝ ግን it might be catastrophic no one knows ትንሳኤ ኦኬ ያው ጥሩ ፖይንቶች ነው ቃል ያነሳው እኔ am more of the optimistic side ነኝ ምክንያቱም I personally know ዶክተር እናውጋው መሐሪ የሚባል አለ P2P የሚባል ኦርጋናይዜሽን አለ አሜሪካ ውስጥ ብዙ አመት የቆየ በጣም ኒውሮሎጂስት ታዋቂ ኒውሮሎጂስት ነውና እሱ already I think last week የሆነ ከሚኒስትሪ ኦፍ ኤጁኬሽን የሆነ ቡሌቲን ወጥቶ ነበርና already ኮሚቴ ተቋቁሞ እየሰራ አክቲቭሊ እየሰራ እንደሆነ ከሚኒስትሪ ኦፍ ሄልዝም ከሚኒስትሪ ኦፍ ኤጁኬሽንም ከዛ ከአሜሪካ ሆኖ አድቮኬት የሚያደርጉ እየሰሩ የሆኑ ያሉ ሰዎች እንዳሉ አውቃለሁ እቺን አሁን የአክሪዲቴሽኑን ጉዳይ እንትን ለማድረግ so አሁን like ምንድነው እንዳለው ነው ቃላብ ነው እንዳለው ነው moving forward አሁን ምን እንደሚደረግ ፕሪዲክት ማድረጉ ከባድ ነው so ምንድነው ምን ማድረግ እንችላለን የሚለው ነው at this point ሁሌም አንስተናል እኛም ከዚህ በፊት አንስተናል already አሁን ሜዲካል ስኩል ያለ ሰው PC1 የሚሆን ኢንተርንሺፕም ላይ ይሁን ምንም ያለ ግራጁዌትም ያደረገ ሰው ሬዚደንትም ቢሆነ ሰው 2024 በፊት ሳይመጣ ECFMG ID ያውጣ ECFMG ID ማውጣት ግዴታ ነው ECFMG ID ማውጣት ከባድ ፕሮሰስ አይደለም እውነት ለመነጋገር ስማችንን ነው የምናስገባው ፓስፖርት ኮፒ እናስገባለን I think $150 መሰለኝ 165 እርግጠኛ አይደለሁም እዛ በዛ ሬንጅ ያለ ክፍያ እንከፍላለን በቃ ቬሪፋይድ እስከሆነን ድረስ አሁን ባለው ECFMG ላስት በተናገረው አፕዴት መሰረት ከ2024 በፊት ይሄን የECFMG ID ያወጣ ሰው አትሊስት ፈተናዎቹን መፈተን እንደሚችል ምን እንደሚል ችግር የለበትም ተብሏል ሶ እሱን አርጉ አሁን በቃ ይሄን ስቴፕ ገና ዘንድሮ እንኳን የገባችሁ ሜዲካል ተማሪዎች ካላችሁ የምታውቁት ሰው ካለ ንገሯቸው 2024 በፊት አይታወቅም ያው ሁሉም ሰው ይሄን ፓዙ ፐርሽ ያደርጋል ማለት አይደለም ግን አትሊስት እንትን ለሚል ሰው እቺን $150 ከፍሎ ምን ብሎ ያቺን አይዲ ይዞ መጠበቁ ይሻላል
እንዳለው ነው ቃላ ሜቢ ወደፊት ሬዚደንሲ አፕሊኬሽን ላይ from a school that has lost accreditation ምናምን ተብሎ ሊመጣ ይችላል ምናምን የሚባል ፊር አለ ግን ያው we don't know እሱን ፕሪዲክት ማድረጉ እንትን ማለቱን አናውቅም ግን አትሊስት በቃ at this point ማድረግ የምትችሉት ነገር እሱ ነው ኦሬዲ በቃ ገና ተማሪዎች የሆናችሁ ምናምን ገና ምንም ስቴፕን ፕሮሰስ ያልጀመራችሁ ሰዎች ይሄን አይዲ ከፍታችሁ መጠበቅ ነው ያለባችሁ ሜቢ ፖቴንሻሊ ደግሞ ሜቢ ዌስቴፕ 1 ተፈትናችሁ ያላችሁ ሰዎች ዌስቴፕ 1 ልትፈተኑ እንትን ያላችሁ ሰዎች ትንሽ ፔሱን አፍጥናችሁት ቃል እንዳለው ለኔክስት ይር አፕላይ ማድረግ ትችላላችሁ ግን አጌን ደግሞ ይሄም የራሱ ሪስክ እና ባላንስ አለው ገና ለገና አፕሊኬሽኑን ምናምን ብለን ፈተናዎቹን ተራርጠን ምናምን ፍለንክ ካደረግነው አንዴና ለአንዴ ነው ህልማችን የሚጠፋው ህልማችን የሚዘጋው ስለዚህ እሱንም ባላንስ ማድረጉ ያስፈልጋል ላይክ አሁን ላይክ ሊትራሊ ዛሬ ተነስቶ ለኔክስት ይር እንዳለው it's possible impossible የሆነ ነገር የለም ቃልም እንዳለው እኔም ኦክቶበር ላይ ጀምሮ ሊፈተን ያለ ሰው አውቃለሁ ግን ይሄ ከሰው ይለያያል ይሄ ራሳችሁ ውሳኔ ነው ዛሬ ተነስቼ እኔ በቀን 10 ምናምን ሰዓት ኮንሲስተንትሊ 8 ወር ሳልሰላች ማንበብ እችላለሁ የምትሉ ከሆነ yes it's possible ያ ሳምንት ከሌላችሁ ራሳችሁ ነው ዝም ብሎ ለመፈተን አይደለም ምንድነው የሚባለው USMLE ምንድነው የሚባለው ላይክ ማሰብ ያለባችሁ ሁለት እንደ ጦር ነው በሁለቱም ጫፍ ጦር ነገር አለና ከተሳካላችሁ ከወራችሁ ታርጌቱን ትመታላችሁ ይሆናል ካልሆነ ግን ራሳችሁ ነው የምትወጉት ራሳችሁ ነው አንድ ደግሞ ስፔሻሊ ፈተና ላይ የሆነ ችግር ከመጣ ምናምን ከባድ ነው ሰው አቴምፕት ኖሮ ቢማች ማድረግ ይችላል ምናምን ብለው አንዳንዴ ሰው ይፖስታል ግን ያ በጣም ሬር ነው አሁን ኮምፒቲሽኑም እየከፍ እያለ ነው ሄደው ስቴፕ 1 ፓስ ኦር ፌል መሆኑ እኛን አይምጂዎች ነው የሚጎዳው ምናምንና ሁሉንም ነገር ባላንስ ማድረግ ያስፈልጋል ግን ኢን ኮንክሉዥን አሁን እዚህ ውስጥ ያለ ሰው ይሄን አይ ቲንክ ሞስት ፕሮባብሊ ኢንተረስትድ ናችሁ ብዬ ነው ማስበው 100 ምናምን ሰው ይታየኛል በቃ ነገውኑ አትሊስት አይዲውን የማውጣቱን ፕሮሰስ ነገ መጀመር አለባችሁ ሌላው ቢቀር ስቴፕ 1 ጥናት አትጀምሩት አላውቅም ግን በቃ ምንም ቢሆን ምንም አይዲያውን ማውጣት አለባችሁ አይዲውን ማውጣት እንዳልኳችሁ ከባድ ነገር አለ ማችሁ ነው ታስቀምጡት ፓስፖርት ያለው ይመስላል ቬሪፊኬሽን $150 ነው እሱን አድርጋችሁ መጠበቅ ነው ኦሬዲ ይሄን ፕሮሰስ ጀምራችሁ ምናምን ያላችሁ አይ ቲንክ ሚቻል ከሆነ ቃል እንዳለው ሴፍ ለመሆን አትሊስት ለኔክስት ይር ፔሱን ማፍጠን ይቻላል አሪፍ አንሰር ነው እንደምትሰሙት ያው ሁለቱም እንደነገሩን ያው there's lots of uncertainties እኔም for sure ይሄ ነው ብዬ የምነግራችሁ ነገር የለም እነሱም for sure ይሄ ነው ብለው የሚነግሯችሁ ነገር የለም ግን አንድ ግን እኔ የምለው ነገር ምንድነው ይሄ መመዝገቡን USMLE path ሐሳባችሁ ውስጥ እንኳን ካለ you never know what's going to happen in the future ስለዛ መመዝገቡ I think it's worth it it's like $200 ነገር ነው like $180 ምናምን ዶላር ነው ለመመዝገብ የሚያስፈልጋችሁ እና ሪስክ ሪተርኑን ማየት ነው ሪስኩ ምንድነው $180 ሉዝ ታደርጋላችሁ okay it's not going to kill you ግን ኦፖርቹኒቲው ሉዝ ማድረግ ግን በጣም it's life changing የሆነ ኦፖርቹኒቲ ነው ሉዝ የምታደርጉ ካልተመዘገባችሁ ማለት ነው እኔ ምንም ቤኔፊት የማገኘው ነገር የለም obviously USMLE ብትመዘገቡ ግን that's just my perspective እና ግን ወደፊት ያለውን ነገር 2024 ሲደርስ ነው በእርግጠኝነት ልናውቅ የምንችለው lots of uncertainties at this point ግን የሚታየኝ ነገር ምንድነው ያው ሜዲካል ስኩላችን አክሬዲቴሽንን የሚያድስ አይነት ነገር አይመስልም የኢትዮጵያ ሲቹዌሽን ዝም ብዬ ሳየው ግን we'll never know ዞሮ የሚያወጣው ነገር መመዝገቡ ነው ከ2024 በፊት አሁን በቃ ወደ ጥያቄዎቹ እንግባና ብዙ ሰዓት እንዳናጠፋ ጥያቄዎቹን አነባለሁ ቃልና ትንሳኤ ትንሽ ታግዙናላችሁ በመመለስ የመጀመሪያው ጥያቄ ምንድነው ስለ 2024 የሚለው ነገር ነበር አሁን መልሰናል ሌላኛው ጥያቄ what's the relevance of Ethiopian residency English speakers አሉ መሰለኝ there are some English speakers I think non-Ethiopians አሉ መሰለኝ so can we switch to English sure okay yeah we can switch to English so the first question is what's the relevance of Ethiopian residency regarding with USMLE okay
It's not yeah. something you can say it's definitely a negative. It's not something you can say it's definitely a positive. So longer you stay after your medical skill graduation out of med school, irregardless, the chance of matching statistically goes down. The chance of matching, irregardless of what you do. So if you're already outside of med school and you haven't done any residency or whatever, don't waste time doing residency. Go for the USMLE straight. But if you have done a residency already, it's something you can sell as a positive compared to so you will need to justify the time you spent post-graduation during your interviews or during your CV application. So the best thing you can do at that time is residency, the time in the past. So you can justify it. You can say, you can use it to show your dedication to the field. You can use it to say it motivates you to go to the US to practice like at a higher level. So you can spin it as a positive, especially if you did the residency in your field of interest. But I wouldn't recommend someone coming out of med school to do a residency for the sake of going to the US and doing USMLE. It would actually be a negative that way. But if you've already done it, don't be discouraged. You can spin it as a positive. Tensei? Yeah, I might have to agree on the same point. It's like, especially year of graduation action ትንሽ ከቆየ, yes, it's like ፖዘቲቭ ነገር ነው, ሊጠቅመን ይችላል. ስፔሻሊ ኮምፒቲቲቭ ፊልድ ራድ ጀነራል ሰርጀሪ አፕላይ ለሚያደርግ ሰው ሊጠቅም ይችላል ሆም ካንትሪ ኤክስፒሪየንስ። ያው አማራጭ ካጣን ማለት like literally ከሜዲካል ስኩል የወጣ ሰው I would say እኔም እንደ ቃል I would say just go straight for the USMLE, like እሱ ነው የሚሻለው. Yeah. Yeah. Long story short, has her answer from the beginning, so Maklit, you can go on. በመጀመሪያ በጣም አመሰግናችኋለሁ እንዲህ አይነት እድል ስላዘጋጃችሁልን። አብዱ ትንሳኤ ነቃል። እኔ አሁን አሜሪካ ነው የምኖረው። 2019 ተመራቂ ነኝ። የተመረኩት ከየካቲት 12 ሆስፒታል ነው። እኛ ጋር የመጀመሪያ ገና maybe 6 months ይሆነዋል ሜይ ላይ ስፖንሰር ኖት አልነበረንም። ስለዚህ ከላይ ሆኖ ጋይድ የሚያደርገን ሜንቶር ወይም የራሳችን ባች ሆነ ወይ ከኛ ግቢ የተመረቀ ሰው የለንም። I would say እኔ የመጀመሪያ ነኝ ማለት እችላለሁ። ላስት ዊክ ነው የጨረስኩት የአፕሊኬሽን የምናምን ፕሮሰስም። ቃል መንሽን እንዳደረገው በኮቪድ ምክንያት እዚህ ሙቭ ካረኩኝ በኋላ ብዙ ነገሮች ፔንዲንግ ሆነው ነበር፣ ተዘግተው ነበር እዚህ ሙቭ እንዳደረኩ። ስለዚህ ምንድነው ያደረኩት? just clinical attachment እንዳላጣ I just took short courses like EKG እንደዚህ ነገሮችና ሆስፒታል ላይ ተቀጥሬ የሰራው ነው ያለሁት። ሬዚደንሲ ያላቸው ግቢዎች ከረዳኝ እንጂ just በጣም ማይነር ነገር ነው የምሰራው። ሜቢ አብዱ የሰራህበት ስለሆነ ታውቀው ይሆናል። I'm just a clinical technician here. አሁን ሁሉን ነገር ጨርሼ በጣም biggest challenge የሆነብኝ because I don't have somebody that I know ከኔ ግቢ አብሮ study group ለማድረግ material share ለማድረግ mentor ለማድረግ አሁን ነው ለኔ አሁን in the meantime አሜሪካ መምጣቱ USMLE apply ማድረጉ ሁሉ ነገር አይደለም ቻሌንጅ የሆነብኝ። it's mentor is a big challenge for me እና communication የለንም። ምክንያቱም እንደናንተ ብዙ አይደለንም USMLE ውስጥ የገባ ነው። እንደምታውቁት ለኢትዮጵያ ራሱ ገና 10 አመቱ ነው የካቲት 12 ሆስፒታል ተማሪዎችን መቀበል ከጀመረ። ስለዚህ በጣም በጉጉት ነበር ይሄንን ዌቢናር እየጠበቅኩ የነበረው። እባካችሁ እርዱን፣ ብዙ ነን። አሁን ይሄንን የእናንተን ማች የአብዱንም ብዙና ያለንና ከኛ ግቢ ብዙ ሰው ሬጂስተር አድርጓል አትሊስት 2024 በፊት። ስለዚህ ከፊታችን ጋይድ የሚያደርገን ሜንቶር ማቴሪያል አሁን እንደጠቀሳችሁት ብዙ ነው አግኝቻለሁ ኢንፎርሜሽን። so my question will be አንደኛው ኮኔክሽን ሜንቶር ከናንተ ጋር አብዱ ቅድም እንዳለው አትሊስት ስቴፕ 1 ያለፈ ቢበዛ ስቴፕ 2 አልፎ እንደ ትንሳኤ ብዙ ሳይርቅ ሊረዳን የሚችል ሰው ማግኘት ኮኔክሽን። ይሄ እዚህ ኮኔክሽን ውስጥ መግባት የምንችለው እንዴት ነው? ስቶዲ ግሩፕ እንዴት ነው ማድረግ የምችለው የሚለው በቃ ፓወር መሆኑን ሰውን ማወቅ
ኮኔክሽን መኖር እዚህ ጋር ደርሼ ስታክስ አረግ ነው የገባኝ እና የኔን እናንተን ሰፖርት ማድረግ ደግሞ ሆል ግቢያችንን ሰፖርት እንደማድረግ ነው ምክንያቱም ሁሉም ሰው ተመዝግቦ looking forward ደግሞ አንድ ስቴፕ ተመዝግበን ጥናት የጀመረን ኤቭሪቲንግ ጨርሰን ስለዚህ ይሄ ለኛ ትልቅ በቃ በጣም ትልቅ ግሪን ፍላግ ነው ባካችሁ ልታሳዩንና ይሄ ነው የኔ ጥያቄ ብዙ ሌላ ጥያቄ የለኝም ብዙዎቹ ተመልሰዋልና we really need a mentor ግቢያችን ውስጥ ተማሪ ስለሌለ ይረዳ thank you እኛ ያው we're going to keep trying our best to post on the groups ያለፍንበትንም ነገርና ያው already መጽሐፍም አለ ከዛ ውጪ ግን actively guide የሚያደርግ ሰውም ይኖራል group ውስጥም like we will find mechanisms to make study groups for those interested እና seriously take የሚያደርጉት ሰዎች step 1 የጨረሱ ሰዎችን አሰባስበን study groups ውስጥ መክተት እንችላለን ከዛ በተጨማሪ already ግን አሁን far የሄደ ሰው ካለ ደግሞ ሊንክድኢን ላይ በጣም ብዙ ኦፖርቹኒቲዎች አሉና ሊንክድኢን ላይ ኮኔክት ማድረግ ከፊዚሽንስ ጋር አብዛኛውን ጊዜ ደግሞ እኛም ትንሽ ስኬርድ እንሆናለን like እኔም pathway ውስጥ ስላለፍኩ ነው አፕላይ በማድረግበት ጊዜ contacting people ለምሳሌ ሬዚደንት የሆኑ እዚህ ሀገር አንቺ ባለሽበት ስቴት ውስጥ ወይም የምትፈልጊው ሆስፒታል ሬዚደንት የሆነ ሰው ሊንክድኢን ላይ ማግኘቱ ቀላል ነው ግን ኮንታክት ማድረጉን አብዛኛውን ጊዜ ልንፈራ እንችላለን ግን there are lots of people willing to help እኛ ግን ፈርተን ኮንታክት ላናረጋቸው እንችላለን እና if you're not using LinkedIn already LinkedIn መጠቀሙ አሪፍ ነው ብዬ አስባለሁ ኮኔክሽን ለመፍጠር ትንሳኤና ቃል ሌላ የምትጨምሩት ነገር ካለ እሺ thank you ዶክተር መክሊት አሁን ያያየው ነው ቻቱ ላይ I think ዶክተር ህይወትን የሚለው እንደ አንቺ ያለፍሽበት መንገድ ነው እና I can mentor ልረዳሽ እችላለሁ ነው አሁን አንቺ ያለሽበት ትንሽ ይለያል ከኔም ጀርኒ ይለያል ከቃላብም ይለያል ምክንያቱም አክቲቭሊ አሜሪካ ውስጥ ነው ያለሽው የተለያዩ ኦፖርቹኒቲዎች አሉ አሁን ኦብዘርቨርሺፕም ዩኤስ ክሊኒካል ኤክስፒሪየንስም ፈተናውም ላይ ምናምንና ደስ የሚለው አሜሪካ ውስጥ ደግሞ እንደዚሁ እንዳንቺ አይነት ፓዝ ያሉ ሰዎች እንደዚሁ ያለፉ ብዙዎች ስላሉ አሁንም ከዶክተር ህይወትም ጋር ኮኔክት ማድረግ ትችላለሽ ሌላ ደግሞ ዶክተር ሶሎሜ የምትመራው ትልቅ ግሩፕ አለ ኢት አይ ቲንክ ቴሌግራም ላይ ኢት USMLE ወይ ሊንክ እንልክልሻለን እሱ ደግሞ አክቲቭሊ በቃ አሜሪካ ውስጥ ያሉ የኢትዮጵያ ፊዚሻኖች አሉ እንደዚህ ስቴፕ እንዲ ፕሮሰስ ላይ ያሉበት የነሱ መንገድ ነውና ላንቺ አሁን ከኛም ይበልጥ የሚጠቅምሽ እንደዛው ኦሬዲ አሁን አሜሪካ ውስጥ የነበረ እዛው ፈተናዎቹን የተፈተነ እዛው ኦብዘርቨርሺፕም ዩኤስ ክሊኒካል ኤክስፒሪየንስ እንትን ያለ ሰው ነው የበለጠ ሊያግዝሽ ይረዳሽ የሚችለው አሁን ይሄ ከሜዲካል ስኩል ምናምን እንዳልኩ የመጀመሪያ ስለሆንሽ እንደውም ላኪ ነሽ አንቺ የመጀመሪያ ስለሆንሽ አሁን ወደፊት ሌሎቹን በሙሉ ትመሪያቸዋለሽ ምን ታያቸዋለሽ ግን እንደውም አሜሪካ ውስጥ ስላለሽ ይቀልሻል አሁንም ከዶክተር ህይወት ቻት ቦክሱ ላይ እንትን እያለሽ ነው ከሷ ጋር ኮኔክት አድርጊ ዶክተር ሰሎሜ የምትመራው የቴሌግራም ግሩፕ አለ ይሄ ደግሞ ስፔሻሊ ፎከስድ እዛው አሜሪካ ውስጥ ላሉ ያው አበሻ ለሆኑ ፊዚሻኖች እንዲረዳዱ እንትን ለማለት ነው ምንም ችግር የለውም ምንም ላይክ ኦቨርዌልሚንግ እንትን አይደለም ኦሬዲ አንቺ ምን ማድረግ እንዳለብሽ እንትን ማድረግ እንዳለብሽ ወስነሻል በቃ አሁን ነገሮችን ኤክስኪዩት ማድረግ ነው መፈለግ ነው ኦሬዲ እንደዚህ አንቺ ያሳለፍሽበትን ያሳለፈ ብዙ ሰው ይኖራል እሱን ፈልጎ ማግኘት ነው እኔም የምጨምረው ነገር የለ ለኛው ሰርቲፊኬት ላይ አሁን የስቴፕ 1 አሁን አዲስ በዚህ አመት አዲስ ምን እንደሚሆን እኔ ልነግርሽ አልችልም like በቅርብ የተፈተነ ሰው ነው the person that can help you the most so እነሱን I think we can like sub group ማድረግ እንችላለን ማች ይሄ ሜን ግሩፕ ላይ ሰብ ግሩፖች ስቴፕ 1 ስቴፕ 2 እንደሱ መፍጠር እንችላለን so እርስ በራስ ኢንፎርሜሽን ለመለወጥ የሚጠቅም ከሆነ ማለት ነው the other thing like unchanged situation ላይ ያለ ሰው አውቃለሁ like እሱም like እንደዚህ clinical technician እንትን ምንድነው ECG እንትን EKG technician I'm working for እሱ like ICU ውስጥ እንደሱ like follow up ነው የሚሰራው እንትን የቴሌሜትሪ ማለት ቴሌሜትሪ ነው የሚሰራው ቴሌሜትሪ ቻናል ነው የሚሰራው አሁን ጨርሶ አፕላይ ያደረገ ነው እንትን ሰርጀሪ አፕላይ ያደረገ ነው በዛ ነው የተዋወቁት ላስታውቅ ይችላል maybe if it helps ግን በቃ እሱን ላይ በቃ ኮንታክት ሚ አይ ቲንክ እንለፍ አንድ ጥያቄ ከቻት አንድ ጥያቄ ከእንትን እንስራ ከእጅ ከወጡት
Okay. Chat ላይ ያለ ሰው አንድ ጥያቄ ጠየቀው ምንድነው COC መፈተን is it a must and is there any timeline in Ethiopian COC መውሰድ limit የሚያደርገን after graduation because I flew away before taking COC. ኦኬ ይሄን እኔ ለመልስ እችላለሁ አዎ ቴክኒካሊ አሁን ያለው የኢሲኤፍኤምጂ ወደ መጨረሻ ፕሮሰሱን እንትን ለማለት ፓዝዌይ የሚባል ፕሮሰስ ነው ያለው ያው አትሊስት ሲኤስ ካንስልድ ስለሆነ ሶ ፓዝዌዮቹን አትሊስት ከተፈተነ በኋላ ኢሲኤፍኤምጂ ሰርቲፊኬት ለማግኘት አሁን አብዛኛው እኛም ኢሲኤፍኤምጂ ሰርቲፊኬታችንን ያገኘንበት ፓዝዌይ ዋን በምንለው ነው ያደረግነው አብዛኛው አበሻ ኢትዮጵያዊ የሚያደርግበት ሶ ፓዝዌይ ዋን ለማድረግ ደግሞ ምንድነው የሚያስፈልገው ስቴፕ 1 ያስፈልጋል ስቴፕ 2 ያስፈልጋል ኦኢቲ ያስፈልጋል ከዛ ላይሰንስ ያስፈልጋል ላይሰንስ እና ሴንስ ያለንበት ከክልልም ይሁን ከአዲስ አበባም ላይሰንስ ያስፈልጋል ላይሰንስ ደግሞ አላውቅም ሲኦሲ ሳንፈተን ማግኘት ኢትዮጵያ ውስጥ ላይሰንስ ቢሰጠን አይመስለንም ስለዚህ ስፔሻሊ ላይሰንስ ግን ሜቢ ሌላ ፓዝዌዎች አሉ ብዬ ነው ፓዝዌይ 6 አለ ሜቢ አሜሪካ ከሆነች ምናምን እንትን ልትል ይችላለች ግን እስቲ ዞሮ the easiest የሆነው ብዙም ሰው የሚያደርገው ከኢትዮጵያ ፓዝዌይ ዋን ነው ፓዝዌይ ዋን ደግሞ ለማግኘት ላይሰንስ ያስፈልገናል ላይሰንስ እንትን ለማለት ሲኦሲ ያስፈልጋል ስለዚህ ያው ሲኦሲ መፈተን አለባችሁ ፓዝዌይ 6 ለማድረግ የሚያስፈልገው እንትን ገና ዩኤስ ውስጥ እንትን ኢንዲፔንደንትሊ ፕራክቲስ ማድረግ እንደምትችሉ በሱፐርቪዥን መስራት አለባችሁ ሱፐርቫይዝ አድርጓችሁ አንድ ሰርቲፋይድ የሆነ ዶክተር ከዛ መስራት አለበት ማለት አለበት ለአንድ ወር ነው ምናምን ሱፐርቫይዝ ማድረግ ያለበት የሆነ ሰርተን አወርስ አለ እሱን ማሟላት ያለበት ሰው በጣም ዲፊካልት ፓዝዌይ 6 ሶ ፓዝዌይ 1 ነው የሚቀለው ተፈተኑ ሲኦሲ መፈተን this is the easiest thing yeah I would have to agree with what ቃላብና ትንሳኤ ያሉትን pathway 6 it's ትንሽ ኮምፕሊኬትድ ነው እና ደግሞ በዛም ያለፈ ሰው በተለይ ኢትዮጵያ ሆኖ እኔ ማቆቶ የለም honestly speaking እና I think the easiest thing would be just COC-ን ተፈትነው get it over with and then get certified እጅ አወጣ ሰው አለ እንዴ ጌቱ መጠየቅ ይችላል ኦኬ ይሰማል ይሰማል ኦኬ ጌቱ እባላለሁ መጀመሪያ ሁላችሁም ማመስገን እፈልጋለሁ ይሄን እድል ስላመቻቻችሁት እኔ ከአዲስ አበባ ዩኒቨርሲቲ ነው የተመረኩት 2017 ነው የተመረኩት 2 አመት ከነ አብዱ በፊት ማለት ነው so for the last 5 years እንደ ጂፒ ነው የቆየሁት ሬዚደንሲ ለትንሽ ጊዜ ጀምሬ ነበር 5 ወር ብቻ ነው የቀጠልኩት አንድ ላይ ማስከድ ስላልቻልኩ አቋረጥኩት አሁን ለስቴፕ 1 እየተዘጋጀው ነው so I have spent more than 5 years as a GP so how much a red flag is this staying for 5 years without going that much far in the process የሚለው ነው መጠየቅ የምፈልገው the other thing አሁን ሬድ ፍላጉን ኮምፔንሴትም ለማድረግ ሌሎች እንትኖችን ለማሞከርም አስባለሁ ለምሳሌ ኦስኪያው ለማግኘት ቀላል አይደለም ግን the other good opportunities ቴሌሮቴሽን አንዳንዶቹ ቴሌሮቴሽን ጥሩ ነው የሚሉም አሉ ሌሎቹ ደግሞ ያን ያህል ቼንጅ ያመጣም የሚልም አለ so can it really make a difference to have telerotation የሚለው ነው ሌላ ጥያቄ ኦኢቲ ኦንላይን ፍሮም ሆም መውሰድ ሪከመንድ ታደርጋላችሁ ወይ ኮስቱን ለመቀነስ አንዳንዶቹ ከሆም የሚወስዱ አሉ አብዛኛው ግን ኢን ፐርሰን ሄዶ ነው የሚወስደው so do you really recommend it the other thing regarding the timeline ቅድም አብዱ የተናገረው መጨረሻ ላይ ለማቺንግ ፕሪፓሬሽን የተወሰነ በቂ ታይም መኖር አለበት የሚለው ነገር ነው how much time is enough for matching preparation የሚለውንም ብትጠቅሱልኝ ደስ ይለኛል the other thing connection regarding connection ብዙም ጊዜ አብዱም ሲጽፍ የማየው ማች ሬዲም ላይ connection ላይ emphasis ሰጥቶ ሲናገር ያለው we can make some connection especially with those who are in residency those who are in the journey but having connection with seniors
እዛ ብዙ ዓመት የቆዩት እነሱ ጋር ኮኔክሽን መፍጠር it's not easy ለምሳሌ ኢንተርቪው ለማግኘት ኦስኪ ቴሌሮቴሽንም ይሁን ኢንፐርሰንም ለማግኘትም ደግሞ በጣም የሚጠቅመው ሲነሮች ይመስለኛል እና ከነሱ ጋር እንዴት ኮኔክሽን መፍጠር እንችላለን የሚለው ነው መጨረሻ ጥያቄ ቪዛስ ላይ visa is another issue even for those who want to have OSCE hands-on or some observership and also for others visa ላይም የምትሉን ነገር ካለ የሚለው ነው ይቅርታ ጥያቄ አበዛው ጨርሻለሁ it's okay ብዙ ጥያቄዎች ናቸው ስለዛ ያው ያልተመለሱትን ጥያቄዎች ትነግረናለህ የመጀመሪያው I think ጥያቄ it's about 5 years ሆነና red flag like 5 years as a GP ሰርቻለሁ red flag ሊሆንብኝ ይችላል የሚለው ነገር ነው so ምንድነው ማድረግ የምችለው like መቀየር የማችለውን ነገር ላይ ፎከስ ማድረግ የለብህም መቀየር የምችለው ነገር ላይ ፎከስ ማድረግ ነው የሚሻለው already on 5 years GP ብትሆንም like of course it's not like ideal ግን በሌሎች መልኩ አፕሊኬሽን ላይ ኮምፐንሴት ማድረግ ትችላለህ 10 years ሆኗቸው ማች የሚያደርጉ ሰዎች አሉ አሁን ነገ 5 years post graduation ሆኖት ከኔ ጋር the same program cook county የገባ ሀበሻ ለአብሮኝ ኢንተርን የሆነና it shouldn't deter you like ሌሎቹን score like stellar score ካለ if you score like 260 plus እና ደግሞ ሌሎች አፕሊኬሽኖች አሪፍ ከሆኑ like your personal statement you have good connections recommend የሚያደርጉ nice letters of recommendation ካለ it's like every application እንትኑ every part of the application it's like little buckets እና you have to fill all the buckets like a score is like the biggest bucket then at the end of it all it's like the combination of all those buckets matching ታረግ እንዳታረግ የሚያደርግ ነገርና it's not ideal then there are programs that still take people 5 years or longer ሆኗቸው medical school student the second question was about I think telerotation telerotation ጠቃሚ ነው ወይ ነው of course ጠቃሚ ነው ከምታወጣው ገንዘብ አንፃርና የምታገኘው ጥቅም is it worth it የሚለው ነገር it's like ራስህ መስራት ያለብህ ነው risk benefit analysis እና for me እኔ የዛኔ I was a recent graduate less than 2 years ነበረ ከሜዲካል ስኩል የወጣሁት ስለዛ ቴሌሮቴሽኑ like ብዙ ነገር ይቀየርልኛል ብዬ አላሰብኩም በዛ ላይ especially if you're applying internal medicine እና new year of graduation ነበረኝ አሪፍ ስኮር ነበረኝ so I was confident that I was gonna match and now I didn't need to do the telerotation again if you አሁን ለምሳሌ አንተ አሁን 5 years ሆኗል already ስለዛ I think ለአንተ telerotation it's gonna aid your application ብዬ አስባለሁ በዛ ላይ telerotation ደግሞ it's not about the telerotation itself ከዛ የምታጽፈው letter of recommendation it's going to be a US letter of recommendation በጣም valuable ነው እሱ ደግሞ if you're having problems like getting connections ምናምን አሁን US ካለ ዶክተር ጋር በተለይ you don't want to have all your letters of recommendation from Ethiopia ምክንያቱም እዚህ ያለ ሰው ሲስተሙን የሚያውቀው ሰው they have to vouch for you እነሱ trust እንዲያደርጉ you might be a good physician in Ethiopia ግን ሲስተሙ እዚህ ሊከብድህ ይችላል ብለው ያስባሉ program directors so ያንን ትንሽ sway ለማድረግ I think it would be beneficial if you have the money of course if you like ገንዘቡ ምንም absolutely ከሌለ ምንም ማድረግ አይቻልም it still should not deter you and not focusing on scores but score ብቻ without telerotation without like being far off from graduate like 10 years ምናምን ሆናቸው ማች የሚያደርጉ ሰዎች አሉ ግን it's just the level of the program ይወስናል if you're going for a like arif program ከሆነ እነዛም ብዙ parts of the application work ማድረግ አለበት competitionum higher ስለሆነ ማለት ነው just if your objective is just matching which is still a very like good objective የትም program ቢሆን match ማድረግ ፈልጋለሁ የሚል ከሆነ objective scores are pretty much and not connection and not scores ካለ letter of recommendation የሚጽፍልህና score ካለ you're pretty much you don't need publications you don't have to have like በጣም recent የሆነ year of graduation although እነዚህ ነገሮች ካሉ ኤድ ያደርጉሃል ነው like ቀላል ያደርጉልሃል ብዙ ኢንተርቪው ታገኛለህ ግን
there are still programs that take people who graduate like a long time ago. Now it shouldn't deter you. The third question, better. Yes, education OET from home said. Yeah. ትንሳኤ ወይ ቃል መግባት ትችላላችሁ የምታውቁት ሰው ካለ OET from home ይወስድ። ትንሳኤ from home ይወስደው። Okay. So any from ተወሰድኩ ስላለው ያ ሆነስትሊ ከመውሰዱ ይሻላል መሰለኝ። አንደኛ ኮስትን ሴቭ ለማድረግ ምንም ከባድ ነገር የለውም እውነት ለመነጋገር ላይክ በጣም ከባድ የሆነ ኢንተርኔት ኮኔክሽንም አይፈልግም። ያው on 2 days ነው የምትፈተኑት። አይ ቲንክ ጥሩ ክፍል ምንም በቃ የሌለበት አነስ ያለ ክፍል ቢሆን ጥሩ ነው። ምክንያቱም ፕሮክተሮቹ በጣም ያው አንዳንዴ ቼክ ማድረግ ካሜራውን ማየት ይፈልጉሉና የሆነ በጣም ክለተር ኮተት ያለበት ክፍል ሳይሆን በቃ ሲምፕል ጠረጴዛና እንትን ማግኘት ያለባችሁ ጥሩ ኮኔክሽን በጣም ከፍተኛ ዋይፋይም ሳይሆን እንትን ካለበት ያ OET ኦንላይን መውሰድ ይቻላል። እኔ ኦንላይን ነው የወሰድኩት። ምንም ዲፍረንስ የለውም። አይ ቲንክ ትንሽ ዲፍረንስ ያለው ራይቲንግ ሴክሽኑ ላይ ነው። ትንሽ ኮምፒውተር ላይ ታይፕ ማድረግ የሚከብዳችሁ ሰዎች ሜቢ እሱን ትንሽ ቻሌንጂንግ ሊሆንባችሁ ይችላል። ያው በእጅ ኢን ፔፐር ቢሆን በእጅ ስለምጽፉ ግን እሱም ይህን ያህል ትልቅ ፋክተር ያለው አይመስለኝም። አይ ቲንክ እንደውም አሁን ራይቲንጉም ወደ 300 ስለወረደ ማለፊያው ይህን ያህል አይ ዶንት ኖ እንግዲህ እዚህ ውስጥ ያለ ሰው ሁሉም ሰው አትሊስት ኮምፒውተር ሊትሬት ነው ብዬ ነው ማስበው። ይህን ያህል ከባድ አይሆንበትም ታይፕ ማድረግ ሲሆን ለመጻፍ። So yeah, it's possible. ምንም ችግር የለውም። Yeah, honestly, typingንም ራሱ መማሩ like ጊዜ ካላችሁ አሁን ለምሳሌ OET if it's not next month like 3-4 ወር ጊዜ ካላችሁ ታይፒንግንም መማሩ ጥሩ ነው። ምክንያቱም ሬዚደንሲ ላይ ታይፕ ነው የምታደርጉት። You're not going to use a paper here. So might as well እና typingንም like every day an hour 2 hours ሰጣችሁ ብትለማመዱ you can get real fast real quick እና OET at home እኔም የወሰደ ሰው አውቃለሁ። እኔ ሄጄ ነው የወሰድኩት in person ግን OET at home የወሰደ ልጅና ያለፈ ልጅ አውቃለሁ። he didn't have any issues either እና it should be good. ሌላኛው ምን ነበር አራተኛው ጥያቄ? ሌላኛው ጥያቄ how much time is enough for matching preparation ከኤግዛሞቹ መጨረሻ ምን ያህል ታይም ሴቭ ማድረግ አለብን ለዛ የሚለው ነው። ሌላኛው የኮኔክሽን ጉዳይ ነው። የመጨረሻ ቪዛ ነው። Okay. Lead? Yeah, ጀምሩናል። currently and so timing it's very important. አሁን በጣም ብዙ ሰው ፑሽ ሲደረግ ያለው ኦገስት ላይ የተፈተነ I think ትንሽ እና አብዱም ሌት ናቸው። so ideally ምንድነው የሚፈልገው አትሊስት ክሊር ማይንድ ይሆን ያስፈልጋቸዋል። አትሊስት ኦገስት እና ሴፕቴምበር አፕሊኬሽናችሁ ላይ ለመስራት። ለምንድነው እንደዚህ ያልኩት? አሁን ይሄ ሲቪው እናንተ ያላችሁት ነገር እኛ የምናስገባው ነገር ቀላል ነው። በአንድም በሁለትም ኦሬዲ በፊት ካለን የሆነ ቴምፕሌት ካለን ማስገባት ይቻላል። ፐርሰናል ስቴትመንትንም ቀድመን ከጻፍን ማስገባት ይቻላል። አሁን ትሪኩ ምንድነው? ሌተር ኦፍ ሪኮመንዴሽን ነው። ሌተር ኦፍ ሪኮመንዴሽን ሌላ ሰው ነው የሚያስገባልን እና እዚህ ያለውን ነገር ታውቁታላችሁ። ወዲያው ዛሬ ሄዳችሁ ዛሬ ጽፎ የሚያስገባላችሁ ነገር የለም። ባክ ኤንድ ፎርስ አለው አይደል? ሌተር ኦፍ ሪኮመንዴሽን እንደማለት በአካልም ላይሆን ይችላል፣ በኢሜይልም ሊሆን ይችላል። እንደምታውቁት ናቸው ሲኒየሮቻችን ቢዚ ናቸው እንትንማልና ኢምፖርታንት ነው። በቃ ጊዜ ለእናንተ ጊዜ ቀድማችሁ ከሰጣችሁ አትሊስት ኦገስትን እና ሴፕቴምበርን ክፍት ካደረጋችሁ ለአፕሊኬሽኑ ለዚህ ለባክ ኤንድ ፎርስ ምክንያቱም ገና ሲኒየሩ ጽፎልን ሌተር ኦፍ ሪኮመንዴሽን ኦንላይን ነው አፕሎድ የሚደረገው በቃ ስቴፖች ፕሮሰሶች አሉትና ሌላው ደግሞ ሲቀጥል አሁን ኢሲኤፍኤምጂ ሰርቲፊኬት ራሱ አሁን ኖርማሊ yes አይዲሊ በአፕሊኬሽን ዴድላይን የግድ ኢሲኤፍኤምጂ ሰርቲፋይድ መሆን የለብንም ግን ቤተር በቃ በዛ ጊዜ ኢሲኤፍኤምጂ ሰርቲፋይድ ብንሆን አድቫንቴጅስ ነው። ስለዚህ ኢሲኤፍኤምጂም ሰርቲፋይድ ለመሆን ቅድም እንዳልኳችሁ ነው። አትሊስት ኦኢቲውን ምንም ከተፈተነም በኋላ አሁንም ባክ ኤንድ ፎርዝ አለ። አሁን አይ ቲንክ የአዲስ አበባው እንደውም አሪፍ ነው ሲባል ሰምቻለሁ። ከአዲስ አበባ ላይሰንስ የወጣላችሁ ሰዎች ችግር የለውም ኦልሬዲ ፕሮሰሱን ስለሚያውቁት ኢትስ ቬሪ ኢዚ። ሌተር ኦፍ ጉድ ስታንዲንጉንም ወዲያው ይጽፋሉ፣ ወዲያው ይላክላቸዋል። ግን አይ ቲንክ ኢሹዎች ነበሩ ከደቡብ ከኦሮሚያ ላይሰንስ ያላችሁ ሰዎች አሉ። በቃ እንደዚህ አሁን አድሚኒስትሬቲቭ ነገሮች አሉ ከናንተ ኮንትሮል ውጭ ሆነ ሰው ላይ ዲፔንደንት የሆነ ነገሮች
ስለዚህ ለዛ ነው ጊዜ መሰጠት አለበት እንዳልኳችሁ ነው ደግሞ ይሄው እንዴት ፍሬም እንደምናደርገው ራሱ it's very important maybe when next year አንዱ ሐሳባችን ነው maybe application season ላይ እንደዚህ እንሰራለን so ምንድነው አፕሊኬሽናችን ራሱ የሆነ ቲም ሊኖረው ይገባል ቲም in a sense ምንድነው የሚናገረው ለምንድነው ወደዚህ አፕላይ ያደረግንበት ገብቷቸዋል ሁሉም ነገር የምናደርገው ለአንድ ዓላማ ነው መሆን ያለበት እዚህ ጋር ጀነራል ሰርጀሪ ሬዚደንሲ ሰርች ጀነራል ሰርጀሪ ፐብሊኬሽን አስገብቼ ኢንተርናል ሜዲሲን አፕላይ ማድረግ ከሆነ የሚያነበው ሰው ግራ ይጋባል ፐርሰናል ስቴትመንቱን ሁሉም ነገር በቃ ፍሬም መደረግ አለበት አሁን ምንድነው ሁሉም ነገር ኮምፒቲቲቭ ሆኗል ስኮሩም ብትሉ 262 ያለ በሺዎች አለ ፐብሊኬሽን ብትሉ 20-50 ያለ በሺዎች አሉና እነዚህ ትናንሽ ማርጂናል ምንላቸው ነገሮች አሉ አይደል ሲቪ ቮለንተሪ ፐርሰናል ስቴትመንት ምንላቸው ነገሮች ጥንቃቄ ይፈልጋሉ እኔ አሁን honestly I took them for granted እኔ ፐርሰናሊ እንዴ ምን ጨነቀኝ ጥሩ ስኮር አለኝ ምን እንትን አለኝ ሪሰንት ግራድ ነኝ ዝም ብዬ ሞልቼ ባስገባም የሚል ነበር ግን ኖ ሁሉም ነገር የምናደርጋቸው ነገሮች ወደ ሆነ እንትን ስቶሪ መናገር ይችላልባት ይሄን ለማድረግ የከሰጠነው ነው ምክንያቱም ኦገስት መጨረሻ ሴፕቴምበር ላይ ሲኬ ተፈትነን 20-30 ቀን ይሄን ምንሯሯት ከሆነ ሙትቻ የሆነ አፕሊኬሽን ነው የምናስገባው አይጠቅመንም ስለዚህ ያ እሱ ኢምፖርታንት ነው ቪዛ ኢሹ ያነሳው ነገር ቪዛ እውነት ለመነጋገር አይ ቲንክ ላስት ከኢትዮጵያ ማች ካደረጉ ሰዎች የተከለከለ የለም ሁሉም ሰው ሄዷል ያው በጂ1 ቪዛ H1B የሚያገኘ ሰው አለ I don't think እውነት ለመነጋገር ያው 100% ሰርቴን አይደለም ማች ካደረግን ቪዛ እናገኛለን ማለት አይደለም ግን ያው the last thing we should worry about እዚህ ጀርኒ ላይ እሱ ነው ምክንያቱም አንደኛ ከቁጥጥራችንም ውጪ ነው ሁለተኛ ያው በቃ ማች አድርገን ቪዛ ማግኘት ካልቻለን ምን ማድረግ እንችላለን ቀድመ ምንም ማድረግ የምትቀይረው ነገር አይደለም ምንም ማስተካከል የምትችለው ነገር አይደለም ሌላ ፓርቶቹ ላይ ፎከስ አድርጉ ኮኔክሽን ነው መሰለኝ የመጨረሻው ጥያቄ it's very important ለአንተ ምክንያቱም እንዳልከው ነው 2017 ፖቴንሻሊ ገና ስቴፕ 1 I don't know መቼ ኔክስት ይር አፕላይ የምታደርግ ከሆነ ወደ 5 አመት ከሆነ ሴፍ ነው ትንሽ ከ5 አመት ከፍ ካለ እንዳልከው ነው አብዱ እንዳለው ነው ኤኒ ፕሮግራም ማሽ ከሆነ ኤሙ እሺ ግን ኮምፒቲቲቭ ፕሮግራም ምናምን የምትፈልግ ከሆነ ያስፈልጋል ሶ ኮኔክሽኖቹ ላይ መስራት አለብን 2017 ካልክ አይ ኖ 2017 ከአዲስ አበባ ዩኒቨርሲቲ ካንተባሽ ግራጁዌት አድርገው ማች ያደረጉ ሰዎች አሉ ፖቴንሻል ራውቶች ናቸው ሊንክድን አለ ብዙ ሰው እዚህ ማይጠቀመው ማለያው ነገር አለ ትዊተር አለ ሜቢ በትዊተር ኢንተርቪው ላታገኙ ትችላላችሁ ግን አትሊስት ሰው ደግሞ ታገኛላችሁ ሊንክድን ላይ ለለ ትዊተር ላይ አካውንት ያለው ብዙ ሰው አለ ሲኒየር አለ አቴንዲንግ አለና ትዊተርንም ፕሮፌሽናል ሊንክድንም ስትጠቀሙ ፕሮፌሽናል መሆን ያለበት ፕሮፌሽናል አካውንት አስገብታችሁ ምንድነው ለኔክስት ይር አፕላይ የምታደርጉ ከሆነ ማርች 2024 USMLE አስፓይራንት እንደዛ ያደረጋችሁ ስቶሪያችሁን ከሆኑ መናገር መቻል አለባችሁ ያ እኔ ብዙም ጨምረው ነገር የለም አንደኛ 5 year ያልከው ነገር ላይ በቃ it's ምንም መለወጥ አትችልም በቃ just accept አድርገው ኤክስፕሌን ማድረግ አለብህ እሱን ኤክስፕሌን ለማድረግ ተዘጋጅ በቃ like 5 አመት ቆየሁት በዚህ ምክንያት መፈተን አልቻልኩም ይሄ ችግር ነበረብኝ አሁን በዚህ እንዲህ አድርጌ ሶልቭ አድርጌዋለሁ አሁን ዝግጁ ነኝ ለምን ሌላ ኤጅ እንትን ሲሆን የሚፈራ ነገር አለ የሆነው stubborn ይሆናል ለአዲስ እንትን የለውም or motivation የለውም ሬዘንሲ በቃ just ስለሰለቸው ነው እንጂ ሞቲቬሽን የለውም ምናምን እንደሱ አይነት ሲቹዌሽኖች አይ ሞቲቬሽን አለኝ በዚህ ምክንያት ነው እንትን ያደረኩት ኤጂ ቢገፋም still I'm always ሁሌ አፕዴት ለማድረግ የሞከርኩ ነው stubborn አይደለም ይሄን ኤክስፕሌን ማድረግ ለመጤጁ and በቃ accept it it's part of yours እንትን በቃ you are a 5 year applicant ምንም ችግር የለውም እና አፕላይ ስታደርግ በቃ 5 አመት በታች አንቀበልም ካሉ እንትኖች ፕሮግራሞቹ don't apply there don't waste your money only apply የሚፈልግህ አይነት ወይ ያንተ አይነት ሰው የሚፈልግ ያለበት ፕሮግራም ኮኔክሽን ያልከው ላይ it is very important ኮኔክሽን በጣም it is very important እኔ ግን like እኔ መጀመሪያ ኢኒሻል ፕላኔ ኔክስት ይር ፕላን ማች ለማድረግ ነበር ውጤቴን ሳይሆን ነው በዚህ አመት መሞከር ቻለሁ ሰርጀሪ ብዬ ዲሳይድ ያደረኩት ሶ ኢኒሻል እኔ ኮኔክሽን ላይ ብዙ አልሰራውም ኔክስት ይር ሰራበታለሁ ብዬ ነበር ሶ ብዙ ኮኔክሽን የለኝም እዚህ ከመጣሁም ያገኘኋቸው like አንድ ሲኒየር እና 3 ሬዚደንቶች ነው ያገኘሁት ሰርጀሪ ላይ ሶስቱም ሬዚደንቶች ለፒዲያችን ሪኮመንድ እናደርጋለን ኢንተርቪው እንዲጠሩ ሲኒየሩም እኔ የሰራሁበት ቦታ ሪኮመንድ አደርጋለሁ ብሎኝ ነበር አራቱም ቦታ ኢንተርቪው አላገኘሁም ሌላ ቦታ ነው ኢንተርቪው ያገኘሁት ሶ
ከሌለ ምንም ማድረግ የምችለው ነገር የለም just try your best ከሆነ ሆነ ካረዳ አረዳው እኔ ምንም አረዳኝ ምንም ሳይሆን ያው of course ተጠቅሞኛል ሰዎቹ ግን exactly ኢንተርቪው ለማግኘት አልጠቀመኝም it does not just take it as come matching prep time እኔ አሁን በድጋሚ ኔክስት ነበር አፕላይ ለማድረግ የፈለኩት በዚህ አመት it's ad hoc የሆነ እንትን አፕሊኬሽን የፈጀብኝ almost 3 ሳምንት ነው so the most difficult thing personal statement መጻፍ ኤዲት ማስተር most እንትኖች ድራፍት ላክልን ነው የሚሉት most ሲኒየሮች so ሲኒየሮችን መረጥ ካሁን like ከየት ሬኮሜንዴሽን እንደማገኝ እኔ አራቱም የኢትዮጵያ ሬኮሜንዴሽን ነው already like ጥሩ ኮኔክሽን አለኝ ብዬ አስባለሁ like ከሰራዋቸው ሲኒየሮች እነሱን ዳይሬክትሊ ነው በቀልክ ወደ ዩኤስ ልመጣ ስል አንድ አፕሎድ ታደርግልኛለህ ሹር ነው ያሉኝ አራት መጥቼ እዚህ ጽፌ ላኩላቸው ከዛ እየደወሉ መጨቅጨቅ ነው በቃ አፕሎድ ያደርጉልኝ like እና ኦቨርኦል እኔ የማች አፕሊኬሽን ለመጨረስ it took me like 2 weeks just deadline ስለነበረኝ ያው 2 weeks ነው from the deadline የጀመርኩት I finished እና ያለንት ነው አፕላይ ያደረኩት ያለ SFMG certification ነው አፕላይ ያደረኩት you know it is what it is like ባለ make the best out of it ቪዛ ያልከው ላይ ቪዛ so ቪዛ ካለ is already ቪዛ ካለ is easier to match so እነሱን already ቪዛ ለማግኘት ያለው ኦፕሽን ሜሬጅ እና ዲቪ ነው so ሁለቱ ካሉ is easier to match ከሌለ ከኢትዮጵያ ሆነ you can apply J1 ስፖንሰር ያደርጋሉ ወይ J1 ወይ H1 እንደ ፕሮግራሙ እነሱ በእነሱ መሄድ almost deny መደረግ ቻንሱ በጣም ሎ ነው unless something you know some problem ከሌለ with the US embassy ከዚህ በፊት or አሁን በቃ ፕሮግራሙ ላይ የሆነ ፕሮግራሙ ራሱ ችግር ካለ ሆነ ሊዘጋ ያለ ፕሮግራም ናም ከሆነ maybe it will be a problem otherwise almost there's no problem you will get another option if you can be in the US it will be like በምንም በF1 ቪዛ ሆነ በምንም ከዛ እዚህ መጣ ሶሉሽን አይጠፋም በቲፒኤስም በአሳይለምም በምናምን ሶሉሽን አይጠፋም ቪዛውን ለማግኘት so if you can be in the US if you can't ምንም ችግር የለውም ከዛ ማሽ ታደርጋለህ so I think ወደ እንትኑ እንሂድ next question in the chat so the next question says it took me 9 years to finish med school because I withdrew due to failure and I have bad grades should I still consider USMLE honestly it's difficult የሆነ question ነው 9 years ያው ለአይኤምጂ ያው ምንድነው የሚባለው ኤምኤስፒ የሚባል ነገር አለ ሜዲካል ስኩል ፐርፎርማንስ ኢቫሉዌሽን የሚባል ነገር አለ ብዙ ማተር አያደርግም ይላሉ ለፕሮግራም ዳይሬክተሮቹ ሶ ያው ግን አሁን እንዴት ነው የሚታወቀው ትምህርት ቤቱ ላይ ያለው ፕሮሰስ ነው ዲፔንድ የሚያደርገው 9 years ያው ጂፒኤ አነስተኛ ምናምን ከሆነ it's like ዲል ብሬከር አይደለም ኢንፎ በቃ ይሄ ነገር ስላለ ፐርሲው አታደርገው ምናምን ተስፋ የለህም ማለት አይደለም ግን አትሊስት እዛ ፍሬም የሚደረግበትን ምክንያት አትሊስት በቃ አትሊስት ፐርሰናል ስቴትመንት ላይ ደግሞ ኤክስፕሌን ማድረግ አለበት ሜቢ ወይ ፋይናንሻል ፋንድ አጥሞክ ሀዘን አጋጥሞክ ሊሆን ይችላል ደካው ካንተ ኮንትሮል ውጪ ያለ እንዳለው ነው አሁን ወይ ሀፕን አድርጓል አላብ እንዳለው ነው ኦን አፕ አድርጎ ምናምን ግን prepared አሁን ይሄ ነገር ካለ ኢንተርቪው ካገኘት መጠየቃቸው አይቀርም ፖቴንሻል ሬድ ፍላግ ነው አንተ ኦነርሺፕም ወስደክ አንድ ስቴትመንት ላይ ኤክስፕሌን ለማድረግ መዘጋጀት አለበት ግን in a sense ማለት ዲዛስተረስ አይደለም ላይክ ወይ ስቴፕ ኤግዛም እንደሞደቅ ምናምን ዲዛስተረስ የሆነ ነገር አይደለም ኢትስ ፖሲብል ችግር የለውም one thing የኛ አድቫንቴጅ አይ ቲንክ ኢትዮጵያ ኤምኤስፒውን አብረውን ነው like I don't know ሌላ እንትኖች ግን at least AAU ከዲኖቹ like እንዴት ብዬ ፍሬም ላድርግልህ ብሎ ይጠይቁናል so or ጽፈ ድራፍት ማስገባት ትችላለህ so ድራፍት ላይ ኤክስፕሌን ማድረግ ልመድ በቃ like ያን 2 አመቷን ጋር ይሄ ችግር ነበረበት እንዲሶልቶታል ከዛ በኋላ ገብቶ ሰክሰስፉሊ ጨርሷል ከዛ በኋላ ከረፍቱ ሲመለስ በጣም ሰክሰስፉል ነበር በቃ ጥሩ ኢንተር ነበር ሚላው ማሳየት አለበት somehow so explain that's መለወጥ አትችልም አሁን you can try yeah I'm not going to sugarcoat it ምናምን the reality is it's going to make it difficult it's not going to be like የማይታይ ነገር አይደለም it's very የሆነ የሚታይ ነገር ነውና but it's not impossible either then it's going to make it harder እና ያው ሪስኩን አክሰፕት ማድረግ መቻል አለብህ
መሞከሩ is it worth it የሚለውን ነገር ማለት ነው 9 years የሚለው ደግሞ it's kind of vague if it's just like failure ከሆነ like እንዴት explain እንደምታደርገው ማሰብ ነው like ምን happen አድርጎ ነበር የዛኔ የሚለው ነገር ማለት ነው if it's disciplinary ግን it's more harmful to your application disciplinary ችግር ከሆነ የነበረው I think it makes it very very tough እንደዛ አይነት ነገር ከነበረ it's just purely academic ከነበረ ግን ችግሩ yeah it's going to harm your application but it does not mean it's like the end all be all ነገር እና yeah I would work hard on my course and on my connections to compensate for that ከዛ ውጪ ሪሰርች ምናምን ሌሎች ፓርት ኦፍ አፕሊኬሽኖች ላይ አሁን ያንተ ኤምኤስፒ ፓርቱ ከጎደለ ሌሎች ፓርት ኦፍ አፕሊኬሽኖች ላይ ኮምፐንሴት ለማድረግ መሞከር ነው this is something you can't change እና አንደርስታንድ ማድረግ ነው like okay ይሄ ነገር አለ ዲፌክት አለ ኦሬዲ አፕሊኬሽኑ ላይ ስለዚህ እንደሌላው ሰው አይደለም like ከሌላው እኩል አይደለም መጀመሪያ you have this deficit ሲጀምር እሱን ኮምፐንሴት ለማድረግ you have to work hard አሪፍ ስኮር ማግኘት እንዳልኩት ኮኔክሽኖችን ቢልድ አድርገህ አሪፍ ሌተር ኦፍ ሪኮሜንዴሽን ካገኘህና ሪሰርች ካገኘህ you can still match ጃሚ መቀጠል ይቻላል Thank you guys for taking your time. I've been following the Telegram group. I've seen Abdul previously on YouTube interview made by a doctor in Europe. I know it's demanding on a job, so I want to appreciate what you guys doing. I know people who commercialize out of this, like on YouTube or so, but you guys are doing it from philanthropic point of view now. Thank you for the platform. It has been quite helpful for me and for others too. My questions are for people who are planning on applying for the next matching process. What things should we anticipate related to timeline or difficulties like getting like paperwork, administration workups like Dean's letter, or applying for a pathway, and timeline? How do we gauge our timeline? The other question is what sets a university applicant and a community program applicant apart from each other, and what can we do as a recent grad who just took exams to increase our chance of getting interviews into a university program? And my other question is, sorry if I'm if these are too much, but what is the chance of getting into a fellowship after a community program, after community programs, and especially for Ethiopians, because we may be visa requiring, and those are my questions. Thank you very much. So the first one I think is about gauging like the timeline. Already ትንሽ ዲስከስ አድርጌው ነበረ ፕላን ማድረግ ነው like step 1 step 2 ምናምን የሚለውን ነገር መቼ ፈተነዋለሁ የሚለውን knowing that September ሲመጣ አፕሊኬሽናችን ሬዲ መሆን አለበት step 1 step 2 certified ሆነን መዘጋጀት አለብን የሚለው ራሳችሁ ምን ያክል ጊዜ መስጠት አለባችሁ for to prepare the applications የሚለውም ዲስከስ ተደርጓል administrative like የሚፈልጉት ነገሮች ምንድነው አንደኛ step 1 ከመፈተናችሁ በፊት ምንድነው የሚባለው መፈተኛ ወረቀቱን like ነምበር ያለውን ወረቀት I forgot the name of it ግን የሆነ like PDF ፋይል ያስፈልጋችኋል ፕሪንት አድርጋችሁ መፈተኛ ቦታ ይዛችሁ የምትሄዱት ማለት ነው ለሱ አፕላይ ስታደርጉ step 1 ላይ መጀመሪያ እንዳለ አፕሊኬሽናችሁ ሪቪው መደረግ ስላለበት it takes like 1 or 2 months እና step 1 ለመፈተን ካቀዳችሁበት ጊዜ ትንሽ ቀደም ብላችሁ መሆን አለበት like ዝግጅቱና አፕሊኬሽኑ መጀመሪያ ያለባችሁ like ለምሳሌ if you're planning to take step 1 in May አሁን መጀመር አለባችሁ ፕሮሰሱን ምክንያቱም scheduling permitቱን ለማግኘት step 1 ላይ ትንሽ ጊዜ ይፈጃል scheduling permitቱን ሳታገኙ ደግሞ prometric ላይ ቦታ መያዝ አትችሉም
ስለዛ እኔ አሁን ያጋጠመኝ ነገር ምንድነው ስመዘገብ ትንሽ ሌት ሆኜ ተመዝግቤ by the time I got the scheduling permit እና ቼክ ሳደርግ በመፈልገው ታይምላይን ዱባይ ላይ ነበር መፈተን የፈለኩት በመፈልገው ታይምላይን ላይ አልነበረም ምንም ቦታ ኦሬዲ ተይዟል ስለዛ ቀይሬ ኬንያ ተፈተንኩኝ ምክንያቱም ኬንያ more open ነው like የዛሬ ወር ምናምን መያዝ ትችላለህ ቦታ ያንን አቮይድ ለማድረግ እንዳልኩት ስቴፕ 1 ላይ ቀድሞ መጀመር ነው ለስቴፕ 2 that's not an issue ምክንያቱም ኦሬዲ አፕሊኬሽናችሁ ሪቪው ተደርጎ አፕሩቭ ስለተደረገ scheduling permit ወዲያውኑ ነው የሚላክላችሁ ከዛ ውጪ ሌላ ቦትልኔክ ምንድነው ሰርቲፋይድ መሆን ላይ ነው ሰርቲፋይድ ስትሆኑ እኔ አሁን ሌት ሆኜ ነው እንዳልኳችሁ አፕላይ ያደረኩት ኦገስት 28 ላይ ኦኢቲ ተፈተንኩ ውጤቱ እስከሚመጣ ድረስ ሰርቲፊኬሽን አፕሩቭድ አይሆንም ውጤቴ የመጣው ሴፕቴምበር 16 ላይ ነው ስለዛ ከዛ ደግሞ አፕሊኬሽን ፓትዌይም ደግሞ ሪቪው አድርጎ ኢሲኤፍኤምጂ እንትን እስከሚልልህ ድረስ it takes like 2 to 3 weeks so እኔ October 5 ላይ ምናምን ECFM certified የሆንኩት even though the application season started like September 28 September 29 እና by the time application season starts ሲያደርግ certified ሆናችሁ መጠበቁ it's advantageous መጀመሪያ ያሉትን ኢንተርቪዎች ለማግኘት ማለት ነው ስለዛ that's the second bottleneck ከዛ ውጪ letter of recommendation ራሱ አጽፋችሁ ራሱ አፕሎድ ከተደረገ በኋላ ሪቪው ተደርጎ እስኪመለስ ድረስ it takes like a week or something እንደዛ ነገር 5 days or a week ስለዛ letter of recommendation አሁን አሜሪካ ያለ ሰው ማጻፍ ፈልጋችሁ የጻፈላችሁ ለምሳሌ September 26 27 ከሆነ እሱ ሪቪው ተደርጎ ኢሲኤፍኤም ሊስት ከሚለቅላችሁ ድረስ it takes a week ነገርና መጀመሪያ ላይ አፕሊኬሽኑ መጀመሪያ ቀን 28 September 28 or 29 ከሆነ እሱም ጊዜ አልፋችኋል ስለዛ እነዚህ ነገሮች ቀድሞ ፕላን ማድረግ ነው የሚያስፈልገው yeah the second question ምን ነበረ The second question was what sets a community program applicant from a university program applicant and what can we do to increase our chances to being a good applicant into university program or university affiliated community programs okay Tinsai do you want to take that Okay, this is a arif tiyage no this is a good question so when I got actually there is like line is not clear cut it doesn't mean on the program university program ስለሆነ it doesn't mean it's necessarily the best on the program committee core it doesn't necessarily mean መጥፎ ነው ማለት አይደለም so it all depends አሁን ምንድነው ወደፊት ምንድነው የምፈልገው what are my aspirations ምናምን ነው obviously fellowship especially fellowship in a sense the big four የሚባሉት አሉ አይደል GI monk cardio film treatment ፈልግ ሆነ at least IM ላይ የምፈልግ ከሆነ ዩኒቨርሲቲ ፕሮግራም ሆኑ ያው ብዙ ሪሰርች ኦፖርቹኒቲ ኢንሃውስ ፌሎሺፕ አለው ምናምን ይጠቅመናል ኮሚቲ ከሆነ አንዳንዴ ከባድ ሊሆን ይችላል ግን doesn't mean ኮሚቲ ፕሮግራም ሆነው በጣም ጥሩ ፌሎሺፕ ማሽሬት ያላቸው ብዙ ፕሮግራሞች አሉ አሁን አፕሊካንቱን ምን ሴት ያደርገዋል የሚለው you can't አሁን አንተ you can't say እኔ ለዩኒቨርሲቲ ጥሩ አፕሊካንት ነኝ ለኮሚቲ ጥሩ አፕሊካንት ነኝ ማለት አትችልም ግን እውነት ለመነጋገር የሚያዩት የሚፈልጉት ነገር አለ so ዩኒቨርሲቲ ፕሮግራሞች ምንም ጥያቄ የለው ሪሰንት ግራድ ነው የሚፈልጉት ምክንያቱም ትሬን ማድረግ ይፈልጋሉ they need high score ይፈልጋሉ publication ጥሩ like በቃ ጥሩ ሪሰርች ወርክ ኮርስ እንድትሆን ስለሚፈልጉ they ፐብሊኬሽንም ይፈልጋሉ ሜዮ ምናምን በዜሮ ፐብሊኬሽን መቼም ሜዮ አትገባ so ኮሚቲ ፕሮግራሞች እስካላችሁ ኮሚቲ ፕሮግራሞችን ዲፔንድ ያደርጋሉ so ኮሚቲ ፕሮግራሞች ምን ይፈልጋሉ አንዳንዴ እንደዚህ ትሬን ማድረግ ምናምን ስለማይፈልጉ ኦሬዲ ሆም ካንትሪ ሬዚደንሲ ኤክስፒሪየንስ ያለውን ሰው ይፈልጋሉ year of graduation ትልቅ ለሆነም ሰው ፍሌክሲብል ናቸው አንዳንዴ እንደዚህ ሆሊስቲካሊ ነገሮችን ያያሉ so ያው የሚያዩት ነገር እንዲህ ክሊር ከት አይደለም it doesn't mean like የፖስት ግራጁዌሽናችን በጣም ከቆየ ዩኒቨርሲቲ ፕሮግራም የመግባት እድል የለንም ማለት አይደለም ወይም ደግሞ ፍሬሽ ግራጁዌት ከሆነን ኮሚኒቲ የመግባት እድል የለንም ማለት አይደለም አንዳንዴ ባውንደሪዎቹ ሺፍት ያደርጋሉ ግን just in a general sense ይሄ ነው ዩኒቨርሲቲ ፕሮግራሞች prestigious የሚባሉት ምንድነው የሚፈልጉት ሪሰንት ግራድ ይፈልጋሉ ጥሩ ስኮር ይፈልጋሉ ሪሰርች አውትፑት ይፈልጋሉ ኮሚኒቲዎቹ ደግሞ ሞር ኦር ለስ ፍሌክሲብል ናቸው I think አስታወስኩት አራተኛው ጥያቄ ቪዛ እና እንትን ያልከው I'm not sure so honestly fellowship pursue ለማድረግ the best option J1 ቪዛ ነው ምክንያቱም በH1B ከሄድን ምንም almost
like ትንሽ ነው ቻንሱ to pursue a fellowship H1 ቢንዶም I think it's close to impossible at least I am like ስለዚህ fellowship pursue እንደምናደርግ እርግጠኛ ከሆንን the best option is J1 visa J1 visa ነው ለማለት ነው so yeah I think እሱ ነበር ጥያቄ ይቀራል ታይምላይኑ ላይ ለመጨመር ታይምላይኑ ላይ ለመጨመር OET መች እንደምትወስድ like plan አድርገው OET ቶሎ getting it out the way is the best so የግድ on paper አለ መውሰድ አለብኝ ካልክ what I would recommend is like ወደ ኬንያ የምትሄድበትን ጊዜ ለstep 1 make it 1 week or a few days before a few like 10 days before the OET በዛ ወር የሚሰጥበት so step 1 እዛው እንደተፈተንክ አንድ ሳምንት ተዘጋጅተህ እዛው ኬንያ በአንድ ትሪፕ step 1ንም OET ተፈተነ መምጣት ትችላለህ if you wanted OET ደግሞ እንትን ነው ሞስቶካክ በኦንላይን ነው ሞስቶካክ አቶ እንደሱ ከሆነ ደግሞ like የስቴፕ 2 ጥናት መጀመሪያ አካባቢ take a week off እና በሱ እንትን ለማድረግ ማለት በሱ እንትን ለማድረግ በዛ ዊክ ተጋጅቶ ለመፈተን so OET getting it out of the way earlier is the best most of them የኔንም የአብዱራሂምንም like ሰርቲፊኬሽናችንን ያቆየብን እሱ ነው OET ነው ሌላ ታይምላይን ላይ ሜንሽን ያላደርጋቸው አብዱራሂም እንትን አለ አድሚኒስትሬቲቭ ብዙ ነገሮች አሉ ይለያያል ከክልል ከእንትን አሁን አዲስ አበባ ያገኘና አዲስ አበባ ሰርቲፋይድ ሆነና ኦሮሚያ ሰርቲፋይድ እንትን ላይሰንስ ያለው ሰው ለሴም እንትን አይደለም አሁን በተለይ ክልል ውስጥ ኮንክ ለሄ እንትን ሌተር ምንድነው ሌተር ኦፍ ጉድ ስታንዲንግ አፕሎድ ማድረግ ይሄ እንትንን ምናምን በጣም ያቆዩባል አዲስ አበባ ኮንክ ስላይትሊ ፋስተር ግን still it will take you like a week so እነሱን ኮንሲደር አድርግ በዲንስ ሌተር ምናምን እንደዚህ አፕሎድ የሚደረጉ ከእንትን ከፎርም 125 ዲንስ ሌተር ምናምን ከእንትን አፕሎድ የሚደረጉት በየዩኒቨርሲቲ ይለያያል የአዲስ አበባ ሁሉም ነገር ኦንላይን ነው so it goes fast ጅማ አሁን አይ ነው it's like በእንትን ነው በሌተር ነው መላክ ያለበት it takes a lot of time so እሱ ከየዩኒቨርሲቲ ይለያያል ያለበት ዩኒቨርሲቲ ያለውን ሰው ጠይቅ እነሱን so I think we can move on ፍቃዱ መቀጠል ትችላለህ ፍቃዱ ይሰማል ይሰማል እሺ አመሰግናለሁ በጣም አሪፍ ነገር ነው ያዘጋጃችሁት እና አመሰግናችኋለን ሁላችሁንም እኔ ሁለት በይሄ በዩኤስኤምኤል ፕሪፓሬሽንም የሌላ የማስተርስ ኮርሶች አፕሊኬሽንም ሁለቱን ነገር ነው ባንድ ላይ ለማስኬድ የሞከርኩ የነበረውና ስቴፕ 1 ኢን መንዝ ሌዛን መንዝ አሁን ኬንያ ጄ ፈተናለሁ ለኔክስት አፕሊኬሽን እንዲደርስ ለማድረግ ነው የሞከርኩ ያለሁት ግን በይሄ የቪዛው ኢሹ ቀደም እንደተወራው በጣም ያው ትልቅ ባሪየር ይመስለኛል እኔ አንድ ትልቅ ባሪየር ነው የማየውና የኤምፒኤች ኦፖርቹኒቲዎች ምናምንም እንደዚህ አይነት ነገር ኤክስፒሪየንስ ያለው ሰው አለ ወይ እናንተ ጋር እኔ አድሚሽን አግኝቼ ነበር የኤምፒኤች እና እንዴት ነው እንደዚህ አይነት ኤክስፒሪየንስ እኔ አሁን በኤፍ1 ቪዛ እንትን ያለሁት በኤፍ1 ቪዛ ኢን ዘ ዩኤስ ነው ያለሁት so F1 ቪዛ ሆነ እንደውም is more difficult ለሬዚደንሲ ብትገባ ወደ J1 ወይ H1 ስዊች ማድረግ it's more difficult ከኢትዮጵያ ሆነ ቀጣ for the first time ብታረገው ነው የሚቀለው እና ምንም ባሪየር አይደለም ኦሬዲ ማሽ ካረክ ከዛ ስፖንሰር ያደርጋል ራሱ ፕሮግራሙ እና ICFMG እሱን ይዘህ ነው የምትገባው ወደ እንትን deny መደረግ ቻንስ unless there is something personally አንተ ወይ የሆነ politically or የሆነ ከኤምባሲ የሆነ ችግር ከሌለ ወይ ፕሮግራሙ ችግር ካለ ፕሮግራሙ ሊዘጋ ያለ ፕሮግራም ምናምን ከሆነ maybe you will be denied ግን other than that almost certain like ካገኘ ማሽ ካረክ you'll get the answer you'll get the visa almost 100% not 100% 99% extra ችግር ካለ ሚስኮንሰፕሽኑ ምንድነው መሰለ አይ ቲንክ እሱ ሊያነሳ የፈለገው እንትን ያለው ያልተግባባችሁት yes አሁን ቪዛ ስንል ያ ቪዛ ኢምፓክት አለው ቪዛ ግን in a sense ምንድነው ቀድመን አፕሊኬሽኑ ላይ አለ አይደል አፕላይ ስናደርግ obviously ግሪን ካርድ ያለው አሜሪካ መኖር የሚችል ሰው ሌጋል ወርክ ፐርሚት ያለው ሰው አድቫንቴጅስ ነው እንደኛው J1 ወይ H1 ሪኩዌስት ከሚያደርግ ሰው አድቫንቴጅ አለው ኦሬዲ አሜሪካ ውስጥ ሌጋል ስታተስ ያለው እዛ ጋር ነው ቪዛ አድቫንቴጅ ግን ኦሬዲ እሱን ባሪየር አልፈ ኢንተርቪው አግኝተ ማሽ ካደረክ በኋላ አሁን ይሄ J1 ማግኘት H1 ቢውን ማግኘት ከባድ ነገር አይደለም እና እዛ ጋር መሰለኝ ያልተግባባችሁት ኦኬ definitely እንደሱ ደግሞ በኤፍ1 መምጣት ለኔክስት ይር ማለት ብዙ አይጠቅምም አሁን በኤፍ1 ብትመጣ ከዛ ለኔክስት ይር አልፎ ላለው ማች ሜቢ አሳይለም ፕሮሰስ ታረግ ትችላለህ ኦር እዚህ መጥተህ ሜሬጅ ፕሮሰስ ታረግ ትችላለህ ለኔክስት ይር በኋላ ላለው ማች
እሱ it will make it easier like more ፕሮግራሞች ኮንሲደር ያደርጋል አንዳንድ ፕሮግራሞች ስፖንሰር አናረግም ይሏል እነሱ they will consider you will have more chance ግን ለዚህ ለአሁኑ ማች ብዙ አይጠቅምም ኦኬ አመሰግናለሁ እሺ እሺ ዮናስ መቀጠል ይችላል ወይ ከቻቱ አንድ ጥያቄ ዮናስ ቀጥል ዮናስ ለስቴፓን ከረንትሊ እየተዘጋጀውና around 10 weeks ነው የሚቀረኝና የወርልድ around 56% ነው የሰራሁት እስካሁን አሰስመንቶችን አልሰራውምና መቼ ነው ኤግዛክትሊ አሰስመንቶችን ኤንቢኤምዎችና ዲደብሊውኤስ መስራት ያለብኝ ከዛ በተጨማሪ ደግሞ የወርልድ ብዙ ጊዜ እኔም ከኔ ጋር ማውራት ተዘጋጆች አሉና ብዙ ጊዜ ከ40 ጥያቄ በላይ መስራት ይከብዳል በቀንና is there any tips በቀን ብዙ ጥያቄ ለመስራት or 40 ጥያቄ መስራት በቂ ነው ወይስ በቀን የሚለው እሱን እንትን ለመጠየቅ ነው ሌላ እኔ ያረኩት in this time ላይ ማለት መጨረስ ይችላል ወይ የሚለው በዚህ በ10 ሳምንት ውስጥ አብሮ ለመጠየቅ ነው አመሰግናለሁ so it depends on your status on how good are you doing it depends on that so any make it as soon as possible and in you set ነገ ውሰድ እና see your score ከ235 በላይ ከሆነ safe pass ነው so consistently ከ235 በላይ ካመጣችሁት ውሰዱት ነው አሁን like reddit ላይ ያለው like they እንትን ማለት ነው the ምክር reddit ላይ ያለው አሁን ያለው ኮንሰንሰሱ ስለዛ ነገ ውሰድ and NBME see where you are so if you're doing በጣም well if you're like 250 240 ምናምን ከሆነ በ10 ሳምንት ምንም በደንብ you'll finish well again if you're በጣም low ደግሞ like 210 ምናምን በ10 ሳምንት will you be done I doubt so borderline ከሆንክ I think 10 ሳምንቱን you can use to improve your score ችግር የለውም ግን like በጣም low ከሆነ 210 220 or ከዛ በታች ከሆነ I will delay በ10 እና የወርልድን ብዙ አልገፋውም just 56% it's a bit low so የወርልድ more ጥያቄ ለመስራት what I would recommend is ጠዋት እንደተነሳ make it the first thing you do ጠዋት እንደተነሳ like you know take care of yourself ከወርድ ኮርስ ብላ ከዛ ቁጭ ብለህ ኤግዛም ሞድ like 3 ሰዓት ይነሮ በቃ 3 ሰዓት ቁጭ ብለህ ግድህ ሰራ ፈተና ላይ እንደምትፈተን ፈተና ላይ እንደሚሆነው ማለት 3 ሰዓት ቁጭ ብለህ ከሰራ ዛስ 120 ጥያቄ or 2 ሰዓት ቁጭ ብለህ ከሰራ ዛስ 80 ጥያቄ so ቀስ ብለህ የገፋ አሁን ከነገ ወዲያ like 80 ጥያቄ ልሞክር ከዛ 80 ጥያቄ አክሊኔት ታረግ 120 ታረጋዋለህ 120 አክሊኔት ታረግ እስከ 160 መሄድ ትችላለህ በየቀኑ ማለት ነው so ጠዋት ለነስተ ኤግዛሞች ስትሬት ስራ ከዛ ከሰዓት ቀኑን ሙሉ እሱ ሪቪው ታረጋለህ ማለት አንለ ግን ከጠዋት ጀምሮ እንትን like ሪቪው ሞድ ትዊተር ሞድ ካረከው is like you know ፋቲግ ያረክ ትሄዳለህ ከሰዓት ሞድ ጥያቄዎች መስራት አትፈልግም it might be difficult so ከጠዋት ጀምሮ በኤግዛም ሞድ ስራ ጠዋት ላይ ኤግዛም ሞድ ስራ 80 ጥያቄ እና እየጨመርኩት ሌላም ጨምሩት ነገር አለ የለም ብዙ ጥያቄዎች ስላሉ ቶሎ አድሬስ ያደረገን እንሂድ በቻለው መጠን so and እንትን latest ጥያቄ ያየው what's the likely probability of matching with non publications እቺን በጣም ጥሩ የሆነ የARMP NRMP matching outcomes የሚል ፖስት አድርገን ነበር almost የላስት ይሩን የሁሉም aggregate so ይሄ question በጣም ከስፔሻሊቲ ይለያያል honestly ወይ I don't know plastic surgery neurosurgery ምንም publication ሳይኖር ማች ማድረግ almost close to impossible እና ለያንዳንዱ ለምንፈልገው ፊልድ ሁሉም ነገር አለ average step 1 ስኮሩ ምን ያህል ነው ማች ያደረጉትና ማች ያላደረጉት CK ምን ያህል ነው work experience ምን ያህል ነው publication research experience እና already match ready ላይ ፖስት አድርገናል በምትፈልጉት ስፔሻሊቲ ማየት ትችላላችሁ ሌላ ያለው about the payment system ነው ይሄ ጥያቄ በጣም ብዙ ጊዜ ይነሳል ሌላ መንገድ የለውም እውነት ለመነጋገር like ኦንላይን በክሬዲት ካርድ እንደሚከፈል ነው የምናውቀው ከባንክ ትራንስፈር ማድረግ እንደሚቻል እስካሁን እንትን የለም so the only መንገድ እሱ ነው ያ ማለት already አሜሪካ ወይ ዩሮፕ ውስጥ anywhere ብቻ ውጭ ሀገር ያቺ ክሬዲት ካርድ አክሰስ ካለው ሰው ዘመዳችንም ሊሆን ይችላል ፋሚሊ ፍሬንድ ምናምን በቃ እሱ ነው ሊከፍልልን የሚችለው አሁን እሱ እንዴት ብሩን ይቀበለናል ምናምን እሱ
የሁሉም ሰው ኢንዲቪጁዋል ጀርኒ ነው አይታወቅም ማለት እዛው እዚህ በብላክ ተቃይራችሁ እሱን ልትከፍላል ትችላላችሁ ግን ፔመንት መንገዱ በቃ እንደዛ ነው በክሬዲት ካርድ ነው የሚከፈለው ኦልሞስት ሁሉም ነገር ሬጂስትሬሽኑን ብንል ለማቴሪያሎቹን ብንል ምናምን እንደዛ ነው ከዚህ ካለ ከአካውንት ትራንስፈር ማድረግ አይቻልም ምን ማለት አያስችልም እና እሱን ነው ሌላ ሶስተኛ ጥያቄ አሁንም ቻት ላይ ያየሁት ቤስት ስኮር ኦግመንቴሽን ፎር ሲኬ አምቦስ versus UWorld obviously UWorldን ግጥም አድርገህ ከሰራክ ኮንፊደንት ኮንክ አምቦስን ጨምርበት ቃል የአምቦስ በጣም ፕሮፖነንት እንደሆነ አውቃለሁ አምቦስ ይላል ሶ ስኮር ኦግመንቴሽን ስላየው ነው ስኮር ኦግመንቴሽን ከሆነ አምቦስ ይጨመርበት ኮንፊደንት ካልሆንክ አሁንም በዩወርልድ እንትን ካላልክ ግን ዩወርልድ ነው ጎልድ ስታንዳርዱ yes UWorld መሰረቱ UWorld ነው እሱ ላይ ነው አምቦስ የሚጨመረው ሶ ለስቴፕ 2 አውል recommend አምቦስ ግን ለስቴፕ 1 UWorldን ብቻ ጸጥ አድርጎ በደንብ የሰራ ሰው will do በጣም well ለስቴፕ 2 you can add አምቦስ you know it's like በጣም ስኮራችሁ ከፍ ማድረግ ከፈልጋችሁ and you're confident UWorldን በደንብ እያዛችሁት እንደሆነ ኦኬ እሺ ኤምቢ ማውራት መጠየቅ ትችላለህ እሺ ቴንክ እኔ ፕላኒንግ ነበር እኔ እንትን ነኝ ግራጁዌት ነኝና ፕላኒንግ ነበረው ስቴፕ 1 at least full time on the balance ፈተና ነበርና ቅድም I think ለክሊኒካል ጋፕ year mention ያደረጋችሁ ነበርና regarding that maybe volunteer activities ብሰራ አሁን currently እሱን ኮምፐንሴት ማድረግ እችላለሁ ወይ ነው ሌላ ሁለተኛ ጥያቄ ደግሞ እንትን this year ጎንደር ግራጁዌት ያደረግነው ኢንተርንሺፕ ያችንን ትራንስክሪፕታችን ላይ አበላሽተውታልና it was supposed to be 2021 መሆን የነበረበትን 2019 እስከ 2020 ያደረጉትና እሱ እንትን ይፈጥርብናል ከኢንተርንሺፕ እና ከግራጁዌሽናችን መካከል at least more than 6 months ጋፕ ይፈጠራል እና አሁን እሱን በቅርብ ፊክስ ማድረግ የምችል አይመስለኝም እና ሬጅስተር ስናደርግ እሱን ኖርማሊ የሰራንበትን ይር እንምላው ወይስ ደግሞ ትራንስክሪፕታችን ላይ ያለውን እንምላው ከዛ እሱን እንትን ካልን በኋላ ላይ ፊክስ መደረግ ባይችል በትምህርት ቤቱ በጊዜ ስህተት እንደሆነ ኤክስፕሌን ብናደርግ አክሰፕት ያደርጉታል ወይ ነው ቴንክ I know instead of last sorry what ለምን አስተካክሉላችሁ ጠይቀን ነበረ ረጅም ነው ፕሮሰሱ አሁን ፊክስ ማድረግ አንችልም ነው ያሉት እና ግን ያው በኋላ ፊክስ ሊደረግ ይችላል ግን አሁን ከረንትሊ አይቻልም እና እኔ አሁን በኖርማሉ ልምላ ወይስ አሁን ትራንስክሪፕት ላይ ባለ የሚለው ግራ ገብቶኝ ነው ፊክስ ይደረግ አይደረግ ፎር ሹር ራሱ አልነገሩንም ያው ሲስተም ላይ ያለ ነገር ነው ያሉት ኦኬ ሶ አይ ቲንክ የመጀመሪያ ጥያቄሽ ሪሰንት ግራድ ነኝ ሶ ክሊኒካል ኤክስፒሪየንስ በቮለንተሪንግ ያ ችግር የለውም በቮለንተሪንግ እንትን ማለት ይቻላል ሪሰንት ግራድ መሆን አድቫንቴጁም እሱ ነው የግድ አትሊስት እንትን ማካካስ እንችላለን ይሄ ስለ ኢንተርንሺፕ ምናምን ስላልሽው ነገር ግን በደንብ አልተረዳሁሽም ምክንያቱም ሶ ዲግሪውን ኦፊሻል ዲግሪሽን ካወጣሽ ኦፊሻል ዲግሪው ላይ ያለው ምንድነው ግራጁዌሽን ይር እሱ ነው በቃ ግራጁዌሽን ይር የሚባለው እሱ ነው እዛ ላይ ተጻፈው ምንድነው 2020 ነው 2021 ነው 2019 to 2020 ነው መሆን የነበረበት ደግሞ 2020 to 2021 ነው እና እሱ ነው I think በኮንፈረንስ መሰለኝ date of graduation date of internship sound date of graduation 2021 ልክ ነው ዴት ኦፍ ግራጁዌሽኑ ኢንተርንሺፕ ያችን ብቻ ነው የተሳሳተው ዲግሪ በኋላ ኢሲኤፍኤም ላይ አሁን እንደዚህ ትራንስክሪፕቱን እንደዛ ክሎዝሊ ስክሩቲናይዝም አያደርጉትም ሆነስትሊ ማለት like እንትን ብለው like እኔ መሰለኝ like ጥያቄሽ like like 2020 ላይ ጨርሰሽ ኢንተርንሺፕ ለምንድን ነው እስከ 2021 ያልተመረቅሽው ብለው አይጠይቁሽም no one I think ኖቲስ የሚያደርጉት አይመስለኝም so ስትሞይ እኔ what I would say is just be consistent whichever one ብትሞይ just be consistent so እና like discrepancies ከሌለ ድረስ ማንም ኖቲስ የሚያደርገው አይመስለኝም ለምን like ይሄን ያህል መንዝ ቆየሽ አትመረቂም ብሎ የሚጠይቅሽ አለ አይመስለኝም honestly ECFMG ላይ የተሞላው ነገር ECFMG ላይ የምትሞዩ ነገር ሬሌቫንሱ it's null ምንም ሬሌቫንስ የለውም just make it like ብቻ አስፋፍተሽ just make it make sense እና ኮንሲስተንት መሆን ነው እንጂ ዋናው ነገር ምንድነው ኤራስ ሲቪሽ ላይ የሚጻፈው ነገር ነው ወደፊት አፕላይ ስታደርጊ ኤራስ ሲቪሽ ላይ የምጽፊውን ነገር ግን like by the time ኤራስ ሲቪ ሲደርስ ነገሩ ሶልቭድ የሚሆን ከሆነ then ምንም ችግር የለብሽም ECFMG አሁን እዚህ ስትመዘገቢ ECFMG ላይ የምትሞየው ነገር I don't think it has any implications or relevance
ዋናው ነገር graduation ዴቱ ማወቅሽ ነው graduation ዴትሽ ነው ማተር የሚያደርገው Okay, thank you. ከቻት እንውሰድ ሄመን ደበበ Okay, thank you for this opportunity. So ጥያቄ ምንድነው like for people who are still in medical school and not like አሁን ብዙ የናንተ ብዙን experience እየሰማ ነው most of you guys like ልክ graduate ካደረጋችሁ በኋላ ነበረ ምንድነው USMLE የወሰዳችሁት right step 1 at least and not for people who are still in medical school do you think it's a good idea to take it right when you graduate ways can we take like step 1 right after exit like exit PC2 ልክ እንደጨረሰ C1 ልንገባ ስለ ያለው transition time ላይ መውሰድ ይቻላል if it is possible do you like tell us the advantages or disadvantages in that as well as when you were talking about recommendation letters are you talking about like from US doctors and if so how are you able to do that when you were still in Ethiopia was it through your connections did you have a clinical experience there where you had to make connections there not kazano recommendation አስተደረጋችሁ የመጀመሪያው ጥያቄ ላይ ስንመጣ USMLE step 1ን መጀመሪያ like med school ሆኜ መውሰድ ይሻላል ወይስ ስመረቅ ይሻላል የሚለው ላይ እኛ ሁላችንም የወሰድነው ከተመረቅን በኋላ ነው ግን obviously like ይሄ information ቢኖረንና ቀድመን ብናቅና መዘጋጀት ብንችል of course it's advantageous to take it while you're in medical school you'll save a lot of time እና time ደግሞ በጣም ወሳኝ ነገር ነው during the application process አሁን የሚመረቅ ሰው ለምሳሌ step 1ን already ወስዶት ከነበረ step 2ን ብቻ ነው ወሪ የሚያደርገው ጁን ላይ ተፈትኖ apply ማድረግ ይችላል so you save time you might save a year እና advantage obviously እንዳልኩት saving time ነው disadvantage ደግሞ of course is failing adequate time ኖሮ prepare ማታረጉ ከሆነ እና fail የምታረጉ ከሆነ obviously self assessment ኤግዛሞች አሉ ራሳችሁን assess የምታረጉበት ግን ለኤግዚት ኤግዛም ላይ ስትዘጋጁ አብራችሁ ጎን ለጎን መዘጋጀት የምትችሉ ከሆነና መፈተን የምትችሉ ከሆነና ፓስ እንደምታረጉ confident ከሆናችሁ of course ግን like risk ካለው ግን fail አደርጋለሁ ብላችሁ መፈሩ ከሆነ after graduation መውሰድ ትችላላችሁ the second one ደግሞ ስለ US clinical experience የተጠየቀው ጥያቄ ነው so US clinical experience ማለት like hands on non hands on US clinical experienceዎች አሉ ኢትዮጵያ ውስጥ ሆናችሁ ቴሌ ሮቴሽን መስራት ትችላላችሁ basically shadowing ነው ግን instead of like in person በኮምፒውተር በዙም or something shadow የምታደርጉት ማለት ነው while the physician in the US is interacting with the patient ቴሌ ሮቴሽን መስራት ከቻላችሁ it's obviously not free unless you have connection ካላችሁ በነፃ ቴሌ ሮቴሽን ሊያሰራችሁ ይችላሉ not in like big institutions ምናምን ያለ ሰው ግን private practice የሚሰራ ሰው ለምሳሌ ሀበሻ የምታውቁት ካለ እሱን በቴሌ ሮቴሽን ሻዶ አድርጋችሁ recommendation letter ከጻፈላችሁ it's beneficial compared to just getting a letter of recommendation from a physician in the US ሌላኛው ደግሞ ከዛ መታችሁ ለመስራት መሞከር ነው እሱ ትንሽ ቪዛ it's kind of hard ስለዛ እንደዛ ማድረግ like in person observership መስራት ከባድ ነው unless እንደ ቃል ወይም በሌላ መንገድ በማስተርስ መታችሁ ከሆነ ወይም ደግሞ ዲቪ ያለው ሰው ወይም ቤተሰብ ያለው ሰው ከሆነ directly መጥቶ ወደዚህ US clinical experience መስራት ይቻላል not just observership externshipም መሞከር ይቻላል እንደዛ ከሆነ አክሰሱ ለሌለው ሰው ግን እኔ አሁን አክሰሱ አልነበረኝ so what I did was telerotationም ለመክፈል ደግሞ like I didn't have the money so connection ፈጥራችሁ ከሆነ like if you have people in the US if you know physicians ያሉ ሊረዷችሁ የሚችሉ ሰዎች then they can write you a recommendation letter they can say like ኢትዮጵያ መጥቼ በነበርኩኝ ጊዜ አንድ ወር ከዚህ ዶክተር ጋር ሰርቼ ነበር ከዚህ አፕሊካንት ጋር እንደዚህ ሰርቼ ነበር እዚህ ቦታ ላይ ሚታርኪው ነበር ጥቁር አንበሳ ለምሳሌ መጥቼ ወይ የሆነ ነገር like volunteers አደርግ ነበር ጥቁር አንበሳና እሱ ኢንተርን ሆኖ ነው ያውቀዋለሁ
somehow ብቻ like interaction እንደነበራቸው የሚገልጽ ሌተር ማዘጋጀት ነው። እኔ thank you በጣም like ከኮሪያ ሆስፒታል ማውቃቸው ልጆች አሉ እንደዚህ ልክ ኤግዚት ኤግዛም ተፈትነው የወሰዱ ማለት ነው። ሶ ለኤግዚት ኤግዛም የሚዘጋውን አንድ ወር something ለእንትን መዘጋጃ ነው ያልኩት እንደ dedicated time for step 1 የሚጠቀሙት። ሶ በዛ ከዛ already እየተማሩ they were like preparing words እና እየሰሩ ነበር የዛችን አንድ ወር ኤግዛም አሰስመንቶች እና የወልድን ሰከንድ ራውንድ ሰርቶ የተፈተኑ ማለት ነው። ፈርስት ኤድ ነው የተፈተኑ ልጆች it is possible make sure you don't fail if you like clinical ሰርቶ ከዛ መፈተን like 40% of step 1 is diagnosis 40% በሲስተም 50% is pathology በምንድነው በታስክ 40% is diagnosis እነሱን ታስኮች በጣም ያቀለዋል clinical ሰርቶ መፈተን ግን እሱን I'll compensate with it like ቶሎ በፈተነው I will compensate I'll still pass with confidence coach take it as soon as possible it's like your personal decision ለሁሉም ሰው አንድ አይደለም ይሄ እንትን የሪኮሜንዴሽን ከውጭ የመጣ ሰው ማጻፍ it is possible like some connection ካላችሁ like I know a guy like በኦሮሚያ ፊዚሻንስ አሶሲዬሽን ነው የሚያውቀው እዚህ ያለ ዶክተር ሚኒሶታ ያለ ዶክተር like for something ሄጄ አግኝቼው እንደዚህ ሰርተናል ብሎ የጻፈለት ልጅ አለ ማውቀው ግን እንደሱ ማጻፍ ካቻላችሁ ሞክሩ ግን you need the connections somehow connection መፍጠር አለባችሁ it's very difficult እኛ I think ሁላችንም በኢትዮጵያ አፕሊኬሽን ሶስታችንም በኢትዮጵያ ፊዚሻኖች እንትን ነው ሪኮሜንዴሽን ነው አፕላይ ያደረግነው ሶስታችን እሺ I think we can move on እስራኤል እሺ በጣም አመሰግናለሁ አሁን ግራጁዌት አድርጌያለሁ በ2022 ግን ግራጁዌት ከማድረጌ በፊት ሜዲካል ስኩል ላይ ዊዝድሮዋል ያደረጉባቸው አመታት ነበሩ እና ያ ነገር ኢፌክት አለው ወይ በፐርሰናል ኢሹ ኢፌክት አለው ወይ እኔ አሁን ኦሬዲ ፎርም 1 አንደር 86 አለኝ ግን ስቴፕ 1 ለመመዝገብ ሳስብ ቪዲዮዎችን ምናምን እያየው ነበር የአንድ ቪዲዮዎችንም ሌሎች ቪዲዮዎችንም ግን እዛ ላይ ብዙ ሞር ትኩረት ሰጥቶ ስለ እንትኑ የሚገልጽ ነገር የለምና ኦር እንዴት ላርግ ዊዝድሮዋሉን የሩ ይቆጠራል ባይዜ የሩን ለምሳሌ 7 አመት 8 አመት ምናምን ተብሎ እንትን ይባላል የሆነ የሚሞላ ቦታል ያንን እንዴት ላርግ የሚለውን ነገር ነው አሁን ከስኩሉም ጋር ተነጋገሪ ነበር ከስኩል ሄዱ ጋር እንዴት ይሻላል የሚለውን ነገር ነው በጣም አመሰግናለሁ እሺ እስራኤል ይሄን ቅድም I think similar question raised ተደርጎ ነበር አዎ ማለት እንዲ ዊዝድሮዋል ካለ ግራጁዌሽን ጋፕ ካለ ምናምን ያው ሬድ ፍላግ ነው የሚሆነው ኤምኤስፒ ላይ ምናምን ይገባል አሁን እንግዲህ አድሬስ ለማድረግ መዘጋጀት አለበት ፐርሰናል ስቴትመንት ላይ ኢንተርቪውም ላይ ከተነሳ ምናምን አድሬስ ለማድረግ መዘጋጀት አለበት how specifically impact እንደሚያደርገው ማንም ፕሪዲክት ሊያደርግ አይችልም እንዳልኩ ነው ሜቢ አንዳንድ ፕሮግራም ዳይሬክተሮች ኬር ሊያደርጉ ይችላሉ ጥሩ ስኮር ካለ አይ ምንም ችግር የለውም ብሎ ሊያልፉ ይችላሉ ለአንዳንዶቹ አክሰፕተብል ላይሆን ይችላል so it is what it is already happen አድርጓል ምናምን በኋላ አሁን ይሄ ኢሹ የሚሆነው አሁን ስትፈተን ምንም ሳይሆን በኋላ አፕላይ ስታደርግ ነው የራስ አፕሊኬሽኑ ላይ ነው so እዛ ላይ እንደውም ይላል ስፔሲፊክ ጥያቄ ራሱ አለ was your graduation year delayed ምናምን የሚል ነገር አለ obviously yes ለማስገባት ሊኖርብ ነው እንግዲህ ቀደም ብለህ ብዙ ጊዜ እንደዚህ አይነት ነገሮች ካለ የሚመከረው ነገር take it like head on ወስዶ ምናምን ቀድሞ በፐርሰናል ስቴትመንትም በምንም አድሬስ ማድረግ ነው ኤምኤስፒም ላይ ከተነሳ እንግዲህ አልኩ ላይክ እንደዚህ ችግር ነበረብኝ ምናምን ላይክ በጣም ትልቅ ኢሹ ለማለት in a sense ያው ኢሹ ነው ግን አሁን ምንም ማድረግ አይቻልም just be prepared በቃ ወደፊት እንዴት ኤክስፕሌን እንደምታደርገው ኢንተርቪውም ላይ ፐርሰናል ስቴትመንትም ላይ ተዘጋጅ ከዛ ከቻት አንድ በግ ያደረገኝ ጥያቄ አይቼ ነውና ያውቃሉና አብዱ በዚህ ጉዳይ ፓሽኔት ነኝና ምንድነው አንድ ዙር አንቤ ከጨረስኩ በኋላ ጥያቄ ልስራ ወይስ አሁን ልስራ የሚል ነገር ነው እኔ ይሄን ሁሌ ነው የምናገረው ሊትራሊ ስቴፕ 1 ጥናት የጀመራችሁ የመጀመሪያው ቀን ጥያቄ ነው መስራት ያለባችሁ አንድ ዙር ጨርሼ ሁለት ዙር ጨርሼ ምናምን የሚባል ነገር የለም
እና በቃ from day one ነገ ስቴፕ 1 ነገ ሰኞ የምትጀምሩ ከሆነ ነገ ጧት ወይ ቢኤምቢ ፈርስት ኤድ ካያችሁ በኋላ ከሰዓት መስራት ያለባችሁ ዩወልድ ነው። አንድ ዙር መቼ ነው? አንድ ዙር መቼ ላይክ 3 ወር ነው 6 ወር ካነበባችሁ በኋላ ነው ጥያቄ ልትሰሩ ወይ አይ ዶንት ኖ ቅድም አንድ ሰው ሲል ነበር 10 ዊክስ እያቀራችሁ የመጀመሪያ አሰስመንታችሁን ልትወስዱ ይሄ ልክ አይደለም። ይሄ አይ ቲንክ የሜዲካል ስኩላችን ችግር ነው እረዳለሁ። በዛ ብሌም የምናደርገው አንብቤ ጥያቄ ለስራ ምናምን የሚባል ነገር የለም። it's like simultaneously እንደውም ሳታነቡ ጥያቄ ስሩ ሁላ አላለሁ ነው አሁን ፓሽኔት ከመሆን የተነሳና ሳታነቡላ ጥያቄ ስሩ። የምር ብዙ ትጠቀማላችሁ፣ ብዙ ትማሩበታላችሁና yes ሌላ አይ ቲንክ ሌላም ኢንትረስቲንግ ጥያቄ ተነስቶ ነበር። አይ ቲንክ ኢንተርኒስት መሰለኝ ስቴፕ 2 ቀድሜ ልውሰድ ከስቴፕ 1። ይሄ is a very interesting ጥያቄ እውነት ለመነጋገር ጂፒ ነኝ ምናምን ቢለኝ ኖሮ አልፈቅድልህም ኖ ነበር ምለው። ምክንያቱም ስቴፕ 1 ክሪቲካል ነው ለስቴፕ 2። አሁንም ግን ኢንተርኒስትም ነኝ ቢል አይ ውድ ሴ እኔ አሁንም ቢሆን ምክንያቱም ስቴፕ 1 ፓስ ኦር ፌል ስለሆነ ሞር ኦር ለስ ደግሞ ስቴፕ 2 የስቴፕ 2 ስቴፕ 2 ማለት 70-80% ስቴፕ 1 ነውና yes it's possible ግን እኔ አሁንም ምለው ስቴፕ 1ን ወስደ ከዛ ስቴፕ 2ን ወሰደው ባይ ነኝ። ምክንያቱም you can't afford እንግዲህ ኢንተርኒስት ኮንክ year of graduation ይቆያል ምን ይላል ጥሩ ፐርፎርም ልታደርግ ትችላለህ ሲኬ ላይ ግን ስቲል ምንም አትጎዳም። እውነት ለመነጋገር ስቴፕ 1ን ወስደክ ከዛ ስቴፕ 2ን ወሰድበት እንጂ ብዙ ጌን የምታደርገው ነገር የለም። ፖቴንሻሊ ሪስኩ ከባድ ነው። ምክንያቱም ስቴፕ 2ን አብሮ ካልመጣ እንትን ካላለ ሪስኪ ስለሚሆን በቃ ስቴፕ 1ን ወስደ ስቴፕ 2ን ወሰድ። ያ እኔም እስማማለሁ ትንሳኤ ባለው ነገር ያው ስቴፕ 1ን ስትወስድ ብዙ ነገር ጌን የምታደርገው ነገር አለ። አንደኛ ኤክስፒሪየንሱ ነው። ሌላ ሀገር ሄደህ ነው የምትፈተነው። የምትይዘው ሆቴል ላይ መች ይችላል። አሪፍ እንቅልፍ ላተኛ ትችላለህ። ፈተናው በራሱ 7 hour ኤግዛም ነው እና ስታሚናህንም ምን ያህል እንደሆነ ትረዳበታለህ እና ብዙ ነገሮች መማር ትችላለህ እና በሞስት ኢምፖርታንት ኤግዛምን መጀመሪያ መውሰዱ ለአንተ ዲስአድቫንቴጅስ ነው የሚሆነው። በዛኛው ተለማምደህበትና ነገሮችን ከለመድክ በኋላ በደንብ ተዘጋጅተህ ስቴፕ 2 ሲኬን ብትወስደው it's going to be better። ኦኬ እሺ ባንታየው ይቅርታ ከመጠየቅ ትችላለህ። ኦኬ እሺ አመሰግናለሁ። ጥያቄ 2 ነው። አንደኛው እንደዚህ ኢንቮልቭ ማድረግ ሪሰርቾች ላይ ኢንቮልቭ ማድረግ ጥሩ ነው ይባላል። ኬዝ ሪፖርቶችን ፐብሊሽ ማድረግ ጥሩ ነው ይባላል እና እነዚህ አሁን አንዳንድ ሪሆን ላይክ ሰርጀሪ ስፔሻሊቲ ምናምን ለምንፈልግ ስፔሲፊካሊ ከሱ ጋር ሪሌትድ የሆነ ኬዝ ሪፖርት ነው ፐብሊሽ ማድረግ ያለብን፣ ሪሰርቾችን ኢንቮልቭ ማድረግ ያለብን ከሱ ጋር ሪሌትድ የሆነ ቶፒክ ነው ወይስ ኤኒ ቶፒክ ማተር ያደርጋል የሚል ነው። አንደኛ ደግሞ ሁለተኛ ደግሞ እኔ አሁን ከሪሰንት ግራጁዌት ነኝ 2022 ነው ግራጁዌት ያደረኩት አርሲ ዩኒቨርሲቲ ነው ግራጁዌት ያደረኩት እና ድሮ በአዳማ ስር ነበርና በአዳማ ስፖንሰርሺፕ ኖት ምናምን እንዳላቸው አውቃለሁ። የሄደም ሰው ስላለ እንደዚህ የተፈተነ ሰውም ስላለ እና አሁን ግን ይሄ WD ሞስ ላይ ካሉ ሊስቶች ወደ 30 ዩኒቨርሲቲዎች አሉ ኢትዮጵያ ውስጥና ከኢትዮጵያ ሊስት ውስጥ ያሉ ግን አብዛኞቹ ኦልሞስት ኒው የሚባሉት ስፖንሰርሺፕ ኖት የላቸውም እና እሱን እንዴት ነው ማወቅም ችለው የሚለውን እንድትመልሱልኝ ነበር። ኦኬ አይ ቲንክ ከፐብሊኬሽኑን ያስኩት ሶ አፕሊኬሽን ላይ ምን ይባላል with regards to publication የሆነ ኦርደር አለው። ሶ የመጀመሪያው ላይክ ፐብሊኬሽን ዊዝን በምንፈልገው ፊልድ ኦብቪየስሊ አንደኛ ነው። ከዛ ቀጥሎ ኤኒ ፐብሊኬሽን ይባላል። አት ኤኒ ዌይ አትሊስት ሪሰርች መስራት እንደምንችል ዲሞንስትሬት አድርገናል። የመጨረሻው ኖ ፐብሊኬሽን ነው። ሶ የስ አይዲሊ በምትፈልገው ፊልድ ማግኘት ከቻልክ ፐርፌክት፣ ካልሆነም ችግር የለም በሌላም ሊገኝ ይቻላል። እኔ አሁን አይም እንትን እያደረግኩ ኤኒ ፐብሊኬሽኖች ኒውሮሰርጀሪ ላይ ነው ያለው፣ አልጎዳኝም፣ ጠቅሞኛል። ስለዚህ አይዲሊ ከተገኘ የስ ካልተገኘም ችግር የለውም። በተገኘው እንትን ብቻ ምንም ቢሆን ከዜሮ ይሻላል። ዋናው ነገር ምንድነው ፐብሊኬሽን ላይክ መስራት ይችላል ይሄ ሰው እና ደግሞ ፐብሊኬሽን ስታስቀምጥ ደግሞ ኢንተርቪው ላይ ስፔሲፊክሊ ይጠይቁሃል። እንዴት ነው ሰርቷል ወይ ላይክ በትክክል ላይክ ይረዳል ፕሮሰሱን፣ ዴታውን ኢንተርፕሬት ማድረግ ይችላል ወይ እና እንደዛ አይነት ነገሮችን እንድታቅ ነው የሚፈለገው ነገር። ምክንያቱም ዩኒቨርሲቲ ሆስፒታል ለምሳሌ ጠርቶ ኢቨን ኮሚዩኒቲ ሆስፒታልም ሪሰርች የሚበዛባቸው ሆስፒታሎች አሉና እነሱ ጠርተው they want you to contribute to the academic process እና
publication ደግሞ it's one way of you contributing to the institution's academic progress እና ያን ነው የሚፈልገው ነገር ሁለተኛው ጥያቄ አጠር አድርገህ ብትደግመው ትንሽ እንትን ሆነብን ኮምፕሊኬትድ ሆነብን እኔ የተረዳሁትን ጠይቀ like የተመረቀው አርሲ ዩኒቨርሲቲ ነው አርሲ ዩኒቨርሲቲ used to be በአዳማ ዩኒቨርሲቲ ሰር ኦኬ አዳማ ዩኒቨርሲቲ እንትን ነው ስፖንሰር ማድረግ ይችላል is in the list ግን አርሲ ዩኒቨርሲቲ አይደለም ለዛ በአዳማ ዩኒቨርሲቲ ስፖንሰርሺፕ መፈተን ይችላል ወይ ነው አይደል ኦኬ እንደዛ ሳይሆን አሁን ራሱን ችሏል አርሲ ዩኒቨርሲቲ ድሮ በአዳማ ዩኒቨርሲቲ ስር ያለ USMLE ተፈትነው የሄዱ ነበሩ አዳማ ዩኒቨርሲቲ ሜዲካል ስኩሉ አርሲ ነው አሁን ራሱን ችሎ አርሲ ዩኒቨርሲቲ ተብሎ ነውና ያኔ ስፖንሰርሺፕ ኖት አላቸው ያሁኑ ግን እንዳለውና እንዳሌለው እርግጠኛ አይደለም አርሲ ዩኒቨርሲቲ እሱን እንዴት ነው ማወቅ የምችለው ነው ወይ ሰር ጀነሬሽን ዩኒቨርሲቲዎች አብዛኞቻቸው ሊስታቸው ቢኖርም ኢቭን ቢኖርም ስፖንሰርሺፕ ኖት ይላቸው ይባላልና እሱን እንዴት ነው ማወቅ የምችለው ነው I think it's easy ECF በሚችለው አለ ወርልድ ፌዴሬሽን ኦፍ ሜዲካል ስኩልስ አለ ኢትዮጵያ በሚለው ታብ ገብተክ ትምህርት ቤትን ኤግዛክትሊ አሁን አርሲአይት ነው ያለው የሚለውን ታያለክ እዛ ስፖንሰር ኖት አለ የለውም የሚለውን ቼክ ማድረግ አለበት ኦኬ ቴንክ ዩ እና ደግሞ ሌላ እንትን ሪሰርቾችን እንዴት ነው እንትን ያደረጋችሁ ፐብሊሽ የሚደረጉ እንዴት ነበር ሃንድል ያደረጋችሁ ኮኔክሽኖቹን እንዴት አገኛችሁ አሁን እኔ አካባቢዎቼ ላይ ብዙ ሲኒሮች አሉ ብዙ ሪሰርች አለ ግን most probably ፐብሊሽ የሚደረጉ አይነት አይደሉም እና ፐብሊሸብል የሆኑ ሪሰርቾችን እንዴት አገኛችሁ እሱን እስኪ ብትነግሩ ኢትዮጵያ ውስጥ ከሆንክ ያለኸው one way of getting publications ኢትዮጵያ ውስጥ የሚደረጉትን ለሬዚደንሲ ሊጨርሱ ያሉ ሰዎች አዲስ አበባ ዩኒቨርሲቲ አሁን እኔ አፕላይ በማድረግበት ጊዜ third year አዲስ አበባ ዩኒቨርሲቲ የነበሩ ልጆች ፐብሊሽ የሚያደርጓቸው ሪሰርቾች ነበሩ እነሱን ለማገዝ መሞከር ነው የምትችለው ከዛ ውጪ አሁን እኔ ያደረኳቸው ነገሮች ምንድነው ቴሌግራም ግሩፖች አሉ ከህንዶች ጋር ከሌሎች አገር ዶክተሮች ጋር ማለት ነው አንድ ላይ ኮላቦሬት አድርገን መስራትና ዴዲኬትድ የሆኑ ግሩፖች አሉ like cranking out research papers ብቻ ነው እንትናቸው ጎላቸው የሆነውና አሁን እኔ አንድ እንደዛ አይነት ግሩፕ ላይ ስታምብል አድርጌ ሁለት ፐብሊሽ የተደረገ ሪሰርች ሊትሬቸር ሪቪው የሆነ ሪሰርች ሁለት እንደዛ የሆኑ ላይ ኢንቮልቭድ ሆኛለሁና PubMed ኢንዴክስ የሆነ በተቻለ መጠን like የውጭ ሀገር ብትፈልግ አሪፍ ነው ምክንያቱም እነሱ ፐብሊሽ የሚያደርጓቸው PubMed ኢንዴክስ የሆኑ ሪሰርቾች ናቸው peer reviewed ይባላሉ እሱ more weight አለው ለአፕሊኬሽን ካልቻልክ ኢትዮጵያ ውስጥ ብቻ ከሆነ የምችለው ደግሞ ያው የተቻለውን ማግኘት ነው ሪሰርች እንደምትሰራ ብቻ ዴሞንስትሬት ማድረግ ነው ያለብህ የሚጠበቅብህና ሬዚደንቶች ሊመረቁ ያሉ ሬዚደንቶች እነሱ ናቸው ፐብሊሽ ሊያደርጉ የሚችሉት የምታውቃቸው አቴንዲንጎች ካሉ ኦብቪየስሊ እነሱን መጠቀም ካልሆነ ደግሞ ቴሌግራም ግሩፖች ዋትስአፕ ግሩፖች አሉ ፌስቡክ ግሩፖች አሉ ለሪሰርች የሚሰሩ እነሱ ጋር ሄደ ኮኔክሽን ለመፍጠር መሞከር ነው ለማገዝ መሞከር ነው ከዛ ፐብሊሽ ማድረግ ትችላለህ ተጨማሪ ነገር ካላችሁ ኦኬ ቴንክ ያ እኔም ተመሳሳይ አይዲያ ነው ሼር ማድረገው የኔም ኦፖርቹኒቲ ሜቢ በደንብ ኤክስፕሎር ያደረገው ምንድነው ኦሬዲ አሁን አሜሪካ ውስጥ ያለ ሜዲካል ስኩል የሚማሩ አበሻ ተማሪዎች አሉ አበሻ ትውልደ ኢትዮጵያውያን ምናምንና አሜሪካ ሀገር ደግሞ ተማሪዎች በጣም ፐብሊሽ ነው የሚያደርጉትና በሆነ መንገድ ለዛ ነው ቅድም ሶሻል ሚዲያውንም ሳነሳ የነበረው ምናምንና እንደዚህ ነው እንዳጋጣሚ እሱንም ኦፖርቹኒቲ ይዩት አይ ቲንክ ሁለት ሰዓት ብለን የነበርነው በጣም ረጅም ጊዜ ሆነ ሌላ ጊዜ ደግሞ አሬንጅ እናደርጋለን almost 3 hours ሆነ እናጠቃለውና እጅ ያነሱትን አንዳንድ ቶሎ ያነሱት ብቻ እስቲ ቶሎ አንዳንድ ጥያቄ ሁላችሁም ዳዊት ሄሎ አንድ ጥያቄ ቶሎ ይሰማል ሰላም ዳዊት ነኝ ከሜሪላንድ ነው የምደውልላችሁ ስቴፕ 1 ኤሊጂቢሊቲ ፔሪድ ኤፕሪል ላይ ነው የሚጀምረው
እኔ ቴክኒካሊ የሆነ እንትን ላይ ነው ማለት ኤግዛም ፕሪፓሬሽን ላይ first round UWorld 78-76% ላይ ደርሻለሁ first aid እና boards and beyond ፓቶማ አንዳንድ ጊዜ አይቻቸዋለሁ NBA assessment የመጀመሪያውን ሰርቼ ትንሽ ያስደነግጣል አይ ነው የናንተ self assessment experience-አችሁ እንዴት ነበር አደይንድ ፈተናው እየደረሰ ሲመጣ ቀኑ እየደረሰ ሲመጣ NBA ኢምፕሩቭ ያደርጋል ይባላል አንደኛው ጥያቄ ከNBA ከሰልፍ አሰስመንት ጋር የተወሰነ ነገር እንድትሉኝ ነው ሁለተኛው ጥያቄ ደግሞ UWorld second round ላይ ስትሰሩ ሮንግ የሆናችሁትን የሰራችሁት ወይስ ሁሉንም ነው የሰራችሁት በጣም አንዳንድ ጊዜ ይፈጃል UWorld ላይ ነው ኤክስፒሪየንስ ካርጋችሁት አላውቅም አሁን በቀን 40 ወይስ 60 ጥያቄ ራሱ ከሰራው በጣም ብዙ ነውና የቀደም የኢትዮጵያ ያለን የነበረው የስተዲ ፊሎሶፊያችን መቀየር አለበት የሲስተሙን አዳፕት ለማድረግ ጥያቄ ብቻ እየሰራ እንዳጠና ለመረዳት አክሰፕት ለማድረግ ግራ ገብቶኝ ነበር አሁን ግን አሞን ወደዛ ነው ያለውትና ሰልፍ አሰስመንቶቹ ላይና UWorld second round ላይ መስት ነው ብላችሁ ታስባላችሁ ወይስ second round ሮንግ ሆንከውን ወይም ማርክ ያደረካቸውን ትሰራላችሁ እና መጨረሻ ላይ ደግሞ USMLE ፈተና ለመጨረሻ አንድ ሳምንት ሲቀረው አንድ ወር ሲቀረው ፎከስ ኤሪያዎች እና ሃይል ኤሪያዎች እንዴት ታርጌት ተደርጎ ስኮራችንን ኢምፕሩቭ ማድረግ እንችላለን ለምን አንዳንድ ጊዜ የሪሶርስ በጣም ኦቨርዌልሚንግ የሆኑ ሪሶርስ አቬይላቢሊቲ አሉ በተለይ አሁን እዚህ ውጭ ሀገር ላለነው ልጆች ብርም ከፍለህም እንድትገዛ ቴምፕተር ትሆናለህና ብዙ ጓደኞች የሚመክሩኝ ይቅርታ ታይም ያለቀ ስለሆነ ነው ይቅርታ ሶ ኤንቢኤሚዎቹ ከ25 እስከ 30 ያሉት ናቸው አፕዴት ከ20 ጀምሮ መስራት ይችላል get them like know your baselines ነው baseline ከ235 በላይ ከሆነ ከ235 በላይ 2-3 ፈተና consecutively ካመጥ you can take the exam you will pass safely ነው the consensus online ያለው so ውጤትን አይተ decide አድርግ ውጤትህ if it's borderline 230 220 ቤት ከሆነ with like 1 month 2 months of study ከ235 በላይ መግፋት ትችላለህ you can take the exam safely ከ235 በላይ ከሆንክ already safe ነህ you can take it like you are አንድ ዙር ጨርሰም you can take it እና በጣም ታች ከሆነ ግን ጊዜ ይሰጥ second round ሂድ UWorld second roundን መስራት ልስራ እንትን ነው ፐርሰናል እንትን ዲሲዥን ነው እኔ አልሰራው ትንሳይም አብዱም ሰርተዋል so it depends on where you are self assessment and በሱ ላይ decide ማድረግ ይችላል ከUWorld ሌላ I don't think anything መግዛት ያለበት አይመስለኝም እኔም ፐርሰናሊ ኮንታክት አድርገኝ ኢንዲቪጁዋል እንትኖች የምትፈልግ ከሆነ ኢንዲቪጁዋል like ምንድነው preparation materials የምትፈልግ ከሆነ ፐርሰናሊ ኮንታክት አድርገኝ ናቲ አንድ ጥያቄ ብቻ so sure የኔ ጥያቄ ደግሞ ለዶክተር ቃላም ነበረ በኢምፔጅ ፓዝዌይ አንዱ ትንሹ ጉዳቱ it is the year of graduation ይሄድ ይመጣልና ምን ያህል year ኮስት አደረገ ምን ያህል ጊዜ ይፈጃል work experience ጠይቃል ወይስ ምናምን እሱም ፓርት ምንም ኮስት አላደረገኝም cuz አንድ ላይ ሁለቱንም የጀመርኩት ምንም ኮስት አላደረገኝ አሁን literally ልክ በቃ ቁጭ ብዬ ለማሽን እየጠበቅኩ ባለበት ጊዜ ነው እየተማርኩ ያለሁት አሁን ከጀመርኩ 3 ወር ብቻ ነው ፕሮግራሙን ከጀመርኩ one thing እንትኑ ላይ አንዱ ኢንተርቪው ላይ እንዴት ላይክ ሬዚደንሲ አፕላይ ያርክ እንዴት ቶሎ ትጀምራለህ ምናምን የሚል question ተነስቶ ነበር እሱን ያልኩት እኔ ላይክ ብዙ ላይክ ፐብሊኬሽን የለኝም እንደምታዩት ሶ ኢፌክቲቭሊ ሪሰርች መስራት እንደምችልና ሬዚደንሲ ላይ effectively research መስራት እንድችል ነው the main reason I'm doing this master's program እየተማርኩ ያለሁት በብዬ በቃ እሱን like I have to explain ምን explain ማድረግ ያለብኝ ነው እኔ ፐርሰናሊ ምንም ነገር አልፈጀብኝም because አንድ ላይ ነው የሄድኩት ግን like ኤምፒኤቹን ጨርሼ ከዛ አፕላይ አደርጋለሁ የምትል ከሆነ it might take አመት 2 አመት ሊፈጅብ ይችላል I wouldn't recommend in goal USMLE ከሆነ አሁን በቃ ዛሬ መፈተን አለ ተበትነህ ነው ከዛ ይሄ second thing like maybe ካልተሳካ የመጀመሪያ እንዴ ሁለተኛዬን ስትሮንገር ያደርግልኛል በሚል ነው እንጂ it's not like must አይደለም and definitely it's ብዙም helpfulም አይደለም honestly like ለኔክስት year አሜሪካ ውስጥ መሆኔ ቅድም ያልኩትን 5 ነገሮች ለማመቻቸት ይመቸኛል ብዬ the reason I'm doing it ሜሮ የኔ ጥያቄ ኮስት ዋይዝ የሆነ ጥያቄ ነው ሶ ለስቴፕ 1 እና ለስቴፕ 2 ምን ያክል ኮስት አደረጋችሁ መፈተኛ ብቻ ሳይሆን ከኢትዮጵያ ሄዶ like
ሆቴል ቡክ አድርጎ ምናምን ስቴፕ 1 ስቴፕ 2 ለመጨረስ ምን ያክል ኮስት አደረጋችሁ የሚለው ነው ጥያቄ። አመሰግናለሁ። ኦኬ ሶ የኔ ኢኒሺያሊ 150 ነው እንትን 150 or $160 ለሬጅስትሬሽን ፊት ከፍያለሽ። ከዛ ስቴፕ 1 ስቴፕ 2 እኔ ስቴፕ 1 ስተፈተን $1050 ነበር። አሁን ከዛ ስቴፕ 2 ስተፈተን ጨምሮ ነበር 1150 ሆኗል። አሁን 1195 ነው ላስት ዊክ የሁለቱም ስቴፕ 1 ስቴፕ 2 ሶ እየተጨመረ ነው ዋጋው። ግን አሁን ከረንትሊ ያለው 1195 for each exam። የፕሌን መጀመሪያ ሲሄድ ወደ ኬንያ 20,000 ብር ነበረ ደርሶ መልስ። ሁለተኛ ጊዜ ለስቴፕ 2 ሲሄድ 28,000 ነበረ። አሁን ከረንትሊ ሞስት ላይክሊ ይጨምራል 30,000 40,000 ቤት ሊገባ ይችላል። ግን ስቲል እየጨመረ ነው ዋጋው። ሌተስት እኔ ሄድኩበት ላስት ይር ወደ ጁላይ ላይ 28,000 ነበር ደርሶ መልስ። ከዛ እንትን ሆስፒታል ምንድነው ስቴይ ለማድረግ ብዙ ሆቴሎች አሉ እዛ አካባቢ። ዋጋ ላይክ ኦንላይን አይታችሁ አማርጣችሁ ተከራክራችሁ ሆቴል ይከራከራሉ ዋጋ። ግን ላይክ it took like በቀን 450 ሺሊንግ ነበር የተከራየነው which is like 200 ብር or 300 ብር እንትን ትልቅ ሆቴል ማለት ነው። it's surprisingly cheap or something like that like 1000 ብር በላይ በቀን አያልፍም። ከዛ 5 ቀን የቆየ ነው። ከምግብ ጋር ምናምን ተደምሮ ወደ 5000 ብር ወይ 10,000 ብር በጣም ኤክስትራቫጋንት ሆናችሁ እስከ 10,000 ብር ተውጡ ነው በአንድ ትሪፕ። So in general step 1 እና step 2 1200 ብላችሁ ብትይዙት ደርሶ መልስ ለመፈተን 40,000 ብላችሁ ማሰብ ነው። OET 40,000 ኢትዮጵያን ብር of course። OET $550 $600 ነገር ነው። at home የምትፈተኑ ከሆነ ወጪ አይኖርባችሁም። ከዛ አፕሊኬሽን ፓትዌይ የሚባል አለ CFM ሰርቲፊኬሽን ለማግኘት ደግሞ እሱ it's $900 so ከዛ ከሱን ከጨረሳችሁ በኋላ አፕላይ ለማድረጊያ ደግሞ አለ ለእያንዳንዱ ፕሮግራም እሱ ሰፋ አድርጋችሁ አፕላይ ብታደርጉ it's like $2,000 so in total እስከ like $7,000 አካባቢ ይፈጃል። አይፎን ሰላም ናችሁ? ቃል ቲያ እንዴት ናችሁ? ደህና ናችሁ ወይ? የኔ ጥያቄ ሄሎ ይሰማል? ይሰማል። ቃል በትራ ነኝ። ለማንኛውም እንትን የኔ ጥያቄ ምንድነው መሰለህ? እንዴት ነህ ልኝ? ኮንግራትስ ባይ ዘ ዌይ በምን ላይ ኮንታክት እንደማድረግ ግራ ገብቶኝ ነው። Thank you. ሶ የኔ ጥያቄ ምንድነው መሰላችሁ? ቅድም ዲስከስ አድርጋችሁታል። ሶ ላይክ የሞደ ላይክ ወርቃ ከሆነ እንደ ሬድ ፍላግ ነው እሱን እንትን ታደርጋለህ። ግን ሌላኛው ደግሞ ሜንሽን ማድረግ የፈለጉት ነገር አሁን ኮቪድ ደግሞ ዲሌይ ያደረገብን ልጆች ነበርን። እሱን ደግሞ ምንድነው የምንለው ላይክ ውድ አክሴፕት ኮቪድ ዲሌይ ያደርጉታል የሚለውን ነገር አሁን ቲአይና ቃል እናንተ ይሄን ነገር ፌስ አላደረጋችሁት ኤርሊየር ግራጁዌት ስላደረጋችሁ ማለት ነው። ሶ አሁን እሱ እንዴት ነው የሚሆነው? ከዛ ውጪ እሺ ሁለተኛ ጥያቄ ልጠይቅ ወይስ በዚህ እንጨርስ? እሺ ትጨምር። ያው በቃ ጀስት አንድ ሲምፕል ጥያቄ ነው። አሁን ዴዲኬትድ ስተዲ ስትሉ ማለት ነው ለስቴፕ 1 ፕሪፔር ስታደርጉ how many hours a day ነው የምታነቡት? ጀስት አወሯን ብቻ ማወቅ ፈልጌ ነው። ሌላውን ጊዜ እንዳላባክል ሌላ መጠየቅ የሚፈልግ ሰው ካለ ብዬ ነው። and then በቃ እነዚህ ሁለቱም መልሳቸው ነው። ቴንክ ዩ በጣም እሺ እንዳለው ነው ቅድም አሁን ስለ ይሄ ሪፒት ምናምን ጀስት አድሬስ ለማድረግ እንዘጋጅ። ስለ ኮቪድ ያው ስፔሻሊ ዘንድሮ አፕላይ ያደረጉት ከአንዳንድ ትምህርት ቤቶች አሉ። አሁን የኮቪድ ምንድነው ሶ አንዳንድ ብዙ ጊዜ ብዙ ሜዲካል ስኩሎች የነበረው ምንድነው C1ም C2ም እያሉ ልክ ኮቪዱ እንትን ሲልባቸው ወደ ኦንላይን ዞረ። ፔሸንት ኢንካውንተር አላዩም፣ ፊዚካል ኤግዛሚኔሽን አልሰሩም በአካል ምናምንና እሱን ነገር ነበር እንደውም ዘንድሮ የአይኤም ፕሮግራም ዳይሬክተሮች እንደ ፖቴንሻል ሬድ ፍላግ ያዩት። ያው የኛ አርቲስት የኢትዮጵያን ኮንቴክስት ሙሉ ለሙሉ ትምህርት ተቋርጦ ነበር በኮቪድ እና ሶ ምንም እንትን ሊሉ አይችሉም። ሬድ ፍላግ ሊሆን የሚችለው ትምህርት ሳይቋረጥ በኦንላይን እየቀጥሎ ቢሆን ኖሮ ያ እነዚህ ልጆች ኤክስፒሪየንሳቸው እንዴት ነበር ምናምን የሚለው ጥያቄ ሬዝ ያደርግ ነበር። ያው የኮቪዱን እነሱም ዚያር አንደርስታንዲንግ የኢትዮጵያ ብዙ በየቦታው ከብዙ ሜዲካል ስኩሎች እንትን ብለዋል። ዘንድሮ ያው እነሱ እንደኛም ጊዜ ስለማይወስዱ አፕላይ ስላደረጉ ኢሹ የሆነበት የለም። ዴዲኬትድ ተባለው ያው ይለያያል። እውነት ለመነጋገር ስፔሻሊ ፉል ታይም ላነበበ ሰው ዴዲኬትድ ቤዚካሊ ዋን ኦፍ ዘ እንትን ነው። ግን ሃወርስ ይለያያል። ለእኔ ፐርሰናሊ ዴዲኬትድ ስቴፕ 1 6 ሳምንት ነበር። አይ ቲንክ አብዱም እንደዛ መሰለኝ ቃልም እንደዛ ነው።
ሞሮለስ አይዶን የተለየ ሩቲን አልነበረኝም እኔ ያህል እንትን የምለው ጀስት የማደርገው ዊወልድ ብሎኬን ጨመርኩ በየሳምንቱ ወይም በኔ መውሰድ ጀመር ግን ያ አትሊስት ፉል ታይም ስለነበረ ሳነብ የነበረው ስፔሲፊካሊ የጨመርኩት ነገር የለም እንደዚህ ብዬ በሰዓትም ያስቀመጥኩት ነገር የለም እውነት ለመነጋገር ኤግዛክት ታይም ለመስጠት አላውቅም እና ቃል አላችሁ Honestly, I mean, ቀኑን ሙሉ ካለ if you read for like ቀኑን ሙሉ like free ከሆንክ you can read 6 to 8 hours. Okay. Yeah, that would be በጣም አሪፍ if you could do that. Dedicated የሆነ like interruption ምናምን ስልክህን ምናምን ሳታይ ራስህን distract ሳታደርግ ምናምን ታነብ ከሆነ 6 to 8 hours is more than enough. Okay. All right. ሳይባድ ገዳ ፍቃዱ እሺ አንድ ነገር ብቻ ልጠይቃችሁ ይሰማል ይሰማል ገዳ ኦኬ ቴንክ ዩ የኔ ጥያቄ በፊት የሰማሁት USMLE አፕላይ ማድረግ የሚችሉ ጎንደር ዩኒቨርሲቲ አዲስ አበባ እና ጅማ ዩኒቨርሲቲ የተማሩ ናቸው የሚል ነው የሰማሁት አርሲ ዩኒቨርሲቲ ነው የተማርኩ ያለው አርሲ ዩኒቨርሲቲ ይቻላል ወይ University, I don't know. Specific case one, we don't know. Like, ቅድም የነበረው ልጅ አለ like እንደዚህ በአዳማ ዩኒቨርሲቲ ያለ አፕላይ ያደረገው ነበር አሁን ግን አይቻልም ምናምን ያለ ልጅ አለ I don't know specific case one, we don't know ግን ገብታችሁ you need to look it up እንትኑ ላይ WFP ላይ like recognition አለው የለው sponsorship letter አለው የለው የሚለውን you need to go look it up እዛ ሊስቱ ላይ እኔ ፐርሰናሊ አላውቅም ግን like ከብዙ ዩኒቨርሲቲዎች መፈተን ይቻላል not just ከሶስቱ ብቻ ከመቀሌ እዛው በጣም ወደ 30 ስኩሎች መፈተን ይችላል ወደ 30 ትምህርት ቤት ስለዛ go and look at the list ግን ትንሽ ሚስኢንፎርምድ ዲሆንክ ይመስለኛል ኦኬ ሊስቱ ከየት ነው ማገኘው ሊስቱ ኦንላይን አለ ኦንላይን we can share it ግሩፕ ላይ we can share it ኦኬ እሺ thank you እሺ አይ ቲንክ ሰዓትም ሄደ እና ቃልም በጧት ገና አንድ ሰዓት ላይ ነው ቀሰቀስኳቸው ራፕ አፕ እና አይ ቲንክ ከውስጥ መስመር ጥሩ ኢንፎርሜሽን ደርሶኛል ኦልሬዲ የኢትዮጵያን ሜዲካል አሶሲዬሽን ፕሬዚዳንቱ ዶክተር ተግባር ግዛው አክቲቭሊ እየሰራ ነው ይሄ የሴኩሪቲ የአክሪዲቴሽኑን ነገር ለማስተካከል እየተሰራ እንደሆነ ኢንፎርሜሽን ደርሶኛል እንዳልኳችሁ ነው ኦልሬዲ አድቮኬሲ ግሩፕም አለ ዶክተር እናውጋው የሚመራው ከሚኒስትሪ ኦፍ ሄልዝ ከሚኒስትሪ ኦፍ ኤጁኬሽን የተቋቋመ አለ ስለዚህ ስቲል ሆፕ አለ ተስፋ እንዳትቆርጡ ያ ላስት ወርድስ ቃል አብዱ እንበልና እንጨርስ like I think the last person ዳዊት ሳይፋድ አልጠየቀም ዳዊት ሳይፋድ መጠየቅ ትችላለህ የመጨረሻው ጠይቅ ያለው ቀደም ስለ ኤንቢኤምዩ ግን ዲኤም ላድርግ ቴሌግራም ላይ ነው ማግኘት ፋይሎቹን ልክላለህ ያልከኝ ቴሌግራም ላይ አሁን ፖስት ያደረኩት ማለት ነው ማሽሬዲ የሚለው ግሩፕ ውስጥ ካለ አሁን ነው ፖስት ያደረኩት መጨረሻ ላይ ፖስት ያደረኩት ነው እሺ ፐርፌክት ቴንክ ዩ ቬሪ ማች እሺ አንተ የመጨረሻ ኢንትረስቲንግ ጥያቄ አብዱ አየው ቻቱ ላይ ምን ይላል አይ ቲንክ አንተ ነህ ልትመልስ የምትችለው ሬዚደንሲ ኢን ዘ ዩኤስኤ ወርዝ ኢት ነው አይደለም it's very በጣም worth it ነው like ደስ የሚለው ነገር ምንድነው አሁን ኢትዮጵያ ውስጥ ካለው ጋር ብዙ ለውጦች አሉ like the relationship you have with the attendings with your senior residents በጣም ይለያል በጣም like collegial የሆነ relationship ነው ያለው morning ላይ that drama ምናምን የለም ውስጥ የሚታየው like አንዳንድ morning sessions get hostile እና ስለዚህ it's all about education it's all about developing yourself and it's all about patient care and ያ በጣም satisfying you know in terms of medical practice it's completely different በጣም you learn a lot እዚህ የምትፈልገውን ቴስት ማዘዝ ትችላለህ you're not going to waste time doing like ለምሳሌ አሁን blood drawing transporting patients ምናምን እንደዛ አይነት ነገሮችን የሚሰራ ሁሉም ሰው የራሱ ስራ ይሰራልና አንተ ራስን ዲቨሎፕ ማድረግና patient care ላይ ነው completely dedicated የምታደርገው and financially I mean we don't even have to talk about that but it's rewarding even during residency you get to live like you can do whatever you want you can afford most of the apartments here even though I'm in like almost downtown Chicago ውስጥ ነኝ ያለሁት
እና it's very rewarding እና ለሜዲካል ተማሪዎች የምለው ነገር ምንድነው መመዝገብ ነው መጀመሪያ ከዛ ውጪ even the US ባይሆንም ራሱ get into a habit of doing like question bank ነገሮችን መስራት ዝም ብሎ ሜዲካል ስኩል ውስጥ ያለ አካስተም ለማድረግ ከውጭ ሀገር ጥያቄዎች ጋር ራሳችሁን ከዛ በኋላ even the USMLE pathway ራሱ ባይሆን ሌሎች ብዙ pathways አሉ ሚድል ኢስት በጣም አሁን አሪፍ ነው like ዱባይ ካታር ኦስትሬሊያ መሄድ ይቻላል ዩሮፕ መሄድ ይቻላል ስፔን ኢንግላንድ እና ብዙ ፕራክቲስ የምታደርጉባቸው ቦታዎች አሉ you can have a great life and not discouraged አትሁኑ እና the way you study it should be like ጥያቄዎች መስራት ላይ ፎከስ ማድረግ አለባችሁ ዝም ብሎ like ሮቢንሰን ምናምን መሸምደድ ምናምን ሳይሆን ፕራክቲካል የሆኑ ነገሮችን ያየሁትም ነገር ሜዲካል ተማሪዎችም እዚህ ያሉት የሚለየው ነገር ምንድነው በጣም ፕራክቲካል ናቸው they know what to do for the patient they know which test to order የሆነ ነገር ቢፈጠር እና ሱሱ ነገር ላይ ነው ትንሽ የሚበልጡንና እንጂ ኖሌጅ ዋይዝ እኛ ከኢትዮጵያ የሚመጣ ሰው የታወቀ ነው በደንብ ያውቃል ምናምን ነገር just refine ማድረግ ላይ work ማድረግ ነው ጥያቄዎች በመስራት እና ኤክስፒሪየንስ በማግኘት እንደዚህ አይነት ኬሶችን በማየት yeah that would be my final message እናንተ የምትሉት ነገር ካለ ያ እኔ የምጨምረው ነገር የለም አይ ነው ፐርሰናሊ በጣም ብዙዎች ራሴ ኢንተር ማደርገው ምረዳቸዋለሁ አሁንም ኤኒ ታይም ሪች አውት ማድረግ ትችላላችሁ እስከማውቀው ድረስ አግዛለሁ አም ኦልዌይስ ኦፕን ፍሪ ነኝ ያ እና ጉድ ላክ ኤቭሪዋን ምንም እንትን የለውም እንግዲህ ለእኛም ቋጥሩልን ነው ሌላ ምን እላለሁ ይሳካል ያ እና አሁን ባለውም ሲቹዌሽን ዲስከሬጅድ እንዳትሆኑ ነው like ምንም like focus on being the best physician you can be not discouraged አትሁኑ as long as you're a good physician የትም ቦታ ሄዳችሁ መስራት ትችላላችሁ ስለዛ just focus on being an excellent physician last words It's great በኩል ሁላችሁ መልካም እድል እናመሰግናለን አብዱን ትንሳኤን ቃልን እዚህ ማች ሬዲ ማች የሚለው የቴሌግራም ላይ ነው ኮንታክት ማድረግ ከፈለግን ለምሳሌ ትንሳኤ ክሎዝ ነው ከኛ ለመርዳት ስቴፕ 1 እና ስቴፕ 2 እና ኮንታክት ማድረግ የምንችለው እንዴት ነው ከሶስታችሁ አንዳችሁ ያ ማሽ ሬዲ ላይ አለ ዲስከሽን ፎረሙ ላይ ስላለ የኛ ኮንታክት ቴሌግራም ላይ ኮንታክት ማድረግ ትችላላችሁ እና ዲስከሽን ፎረሙንም ተጠቀሙበት ዲስከሽን ፎረሙ እናንተ ዲስከስ እንድታረጉና ኤኒ ኩዌስችን ካለ ሬዝ እንድታረጉና እኛም ብቻ ሳንሆን እዛ ግሩፕ ውስጥ ያለ ሰው እርስ በርስ መረዳዳት ነው አሁን ስቴፕ 2 የሚወስድ ሰው አለ ኦኢቲ ላይ ያለ ሰው አለና ዲስከሽን ፎረሙ ላይ እነሱም anyone መመለስ ይችላል ዲስከሽን ፎረሙ it's open to anyone እና question ካላችሁ directly እዛ ላይ መጻፍ ትችላላችሁ thank you በጣም አንድ ነገር መጠየቅ ፈልጌ ነበር ይሰማል ለዶክተር አብዱ እና ቃላብ ያው H1B እና J1 የሚለው ነገር ትንሽ እንትን ስለሆነ ነው ማለት እናንተ ማች ስታደርጉ አሁን ታይም ያ አሁን በቅርቡ ማች ያደርጋል ግን የትኞቹ ፕሮግራሞች H1B ኦፈር እንደሚያደርጉ እንትን አላደረገም ነበር እና ይቺ J1 የሆነች ትሪኪ የሆነች ሲቹዌሽን አላት ምናምን እሷን ነገር እንድታስረዱ ነው ያው ከቲአይ አንፃር እሱ በፌሎሺፕ መቀጠል ስለሚፈልግ J1 ለሱ ስለሚጠቅመው ነው ግን like H1B ደግሞ ሲሆን አሁን at the end of the day እዛ መቅረት ነው ፕላናችሁ ፕላስ ደግሞ የሆነ በቃ H1B ሲሆን ኤምባሲ ሞር ላይክሊ ነው አክሴፕት ማለት J1 አክሴፕት ያደርጋል ግን ሌሎች ፕሪኮንዲሽኖች ካሉ ምናምን like let's say በቃ just personal reasons ካሉ H1B ሞር አክሴፕት ያደርጋሉና ማለት ስቴፕ 3 ደግሞ በጣም ትሪኪ የሆነ ሲቹዌሽን ስቴፕ 3 ደግሞ ለምፈተን እዛ መሄድ አለብን መጀመሪያ ማለት ነው እና ስቴፕ 3 ካልተፈተን H1B ደግሞ አታገኝም ብቻ ምን ያህሎቹ ፕሮግራሞች ናቸው H1B ኦፈር የሚያደርጉት ቃሉ ያብዱ I can take this one H1B እና J1 the main difference you know J1 ስትፈርም there is a clause that states that
መመለስ አለብህ ኢትዮጵያ እና ማገልገል አለብህ for 2 years ወይም ደግሞ አሜሪካ ውስጥ it's like more underserved የሆኑ ፕሮግራሞች ኤሪያዎች አሉ እዛ ላይ ለ2 ወይ ለ3 አመት ማገልገል አለብህ before you can apply to green card ነው that's the basic difference H1B ላይ ግን እንደጨረስክ apply ማድረግ ትችላለህ ለግሪን ካርድ apply ማድረግ ትችላለህ ግን ሌላኛው ቤኔፊቱ የJ1 ደግሞ versus H1B ቤኔፊቱ ምንድነው J1 ላይ ከነበርክ ፌሎሺፕ ፕሮግራም apply የምታረግ ከሆነ J1ን ስፖንሰር ማድረግ ይቀላቸዋል ፌሎሺፕ ፕሮግራሞች ስለዚህ H1B ሆነ ፌሎሺፕ ፕሮግራም ላይ apply ማድረግ it's hard limited የሆኑ ፕሮግራሞች ናቸው H1B ስፖንሰር የሚያደርጉት like 50 programs አሁን ለምሳሌ cardiology is already competitive ለምሳሌ እና እነዛ 50 ፕሮግራሞች ላይ ብቻ apply ማድረግ ሊሚት ያደርገዋል ቻንስ J1 ግን 150 ምናምን ፕሮግራሞች ስለሚፈቅዱ ፌሎሺፕ የምትፈልግ ከሆነ J1 is definitely better ይሆንልሃል ፌሎሺፕ ማፈልግ ከሆነ እዚህ ኢንተርናል ሜዲሲንን ጨርሰህ ቶሎ ግሪን ካርድ ማግኘት ከሆነ ፍላጎት H1B would be easier ግን በJ1ም ራሱ like it takes extra 2 or 3 years እንጂ you will still get the green card ችግር የለውም like በጣም shortage of physicians አለ in the US እና they need doctors የተመለሰ ሀበሻ እኔ ሰምቼ አላውቅም እስካሁን ድረስ በJ1 መጥቶ ራሱ እና በJ1ም ራሱ like underserved area ስትሄድ ሲቲ ውስጥ እንደመቆየት አይደለም ደሞዝ it's going to be higher ስለዛ I don't think you'd mind it እና እዚህ ደግሞ underserved area ማለት እንደ ኢትዮጵያ underserved area አይደለም you got everything you need basically ብቻ like major cities አይሆንም ነው እንጂ አሁን ለምሳሌ ዊስኮንሰን አሁን ቺካጎ ነኝ ያለሁት ዊስኮንሰን is like an hour ምናምን ከዚህ an hour and a half 2 hours ዊስኮንሰን በራሱ ሚልዋኪ የሚባል ከተማ አለው ምናምን ግን አሁን ዊስኮንሰን ውስጥ ብዙ የሚሰሩ underserved ተብሎ ማለት ነው ብዙ የሚሰሩ ፊዚሻኖች አሉና it's not as bad as you think እና በJ1 apply ታረግም like apply ለማድረግም የሚቀልህ ከኢትዮጵያ ሆነ በJ1 ነው than H1B ምክንያቱም እኔ አሁን step 3 አልወሰድኩም ነበር apply ሳደርግ ምክንያቱም ቪዛ ፕሮሰሲንጉ ከባድ ነው ትንሽ ከኢትዮጵያ ሆነ ግን እዚህ ፋሚሊ ካለህና መምጣት የምትችል ከሆነ step 3 መፈተን የምትችል ከሆነ step 3 ከጨረስክ በH1B apply ማድረግ ትችላለህ ግን በH1B apply ለማድረግ step 3 ያስፈልጋል ያ እሱ ፓርት እንትን አድርጌና የኔ ሲቹዌሽን ትንሽ ዲፈረንት ስለሆነ ነው ወይ I don't know እንዴት ፕራይቬትሊ እንደማዋራችሁ ግን እንትን ነው ትሪኪ የሆነው ፓርት ምንድነው መሰለህ እንትን ነው ይሄ አሁን ኖርማሊ ቪዚት ቪዛውን አሁን በድሮፕ ቦክስ ነው ብዙ ጊዜ ሪኒው ማድረገው ማለት ነው በዌቨሩ ማለት ነው እና እስካሁን ድረስ 3 ምናምን ሪኒው አደረኩትና this time round ሄዚታንት ነኝ የተለዋወጡ ነገሮች ስላሉ ማለት ነው ይፍቀዱ አይፍቀዱ ምናምን አላውቅም እና አሁን ካልፈቀዱ ስቴፕ 3 አልተፈተንክም ካልተፈተንክ በJ1 ነው የምትሄደው በJ1 ደግሞ ከሄድክ ኢምፓክት የሚያደርገው ሌላ የሆነ ደግሞ ፕሮሰስ አለ በተለይ እቺ 2 year እንትኗ ማለት ናትና ዌቨሩን ማግኘት በጣም ዌቨር ከባድ 3 ነገር ነው ያለው በተለይ ይቅርታ 2 yearውን ዌቨር ለማድረግ 3 ነገር ነው ያለው አንደኛው አብዱራሂም ያለው ቅድም ማለት ነው እዚህ አንደርሰርቭድ ኮሚኒቲ ውስጥ ማገልገል ሁለተኛው አንተ መመለስ ፐርሰናል ወይ ፋሚሊ ሴፍቲ አፌክት የሚያደርግ ከሆነ ሶ አሳይለም ፕሮሰስ አድርገህ ማለት ነው ሶስተኛው አንተ መመለስ if it's causes undue መጉላላት to American citizen so መታዚ citizens የሆነ ሰው እዚህ ከወለድክ ምናምን ልጅ አይመቸውም ኢትዮጵያ ምናምን ብለህ እዚሁ ግሪን ካርድን ፕሮሰስ ማድረግ ይችላል 2 አመት ዌቭ አስተዳርጋ ማለት ነው so there are ways to get around that ብዙ ችግር የለውም and also like ዲፖርት የተደረገ ሬዚደንሲ ጨርሶ ሰው ሰምቼ አላውቅም ሊሆን አይችልም you're more አንተ ላይ እነሱ ኢንቨስት እያደረጉ ነው as much as you're investing in them ስለዛ J1 is not a huge problem እስኪ እኔንም በሰፊ ያዋራቸዋለሁ ጊዜያችሁ እንዳሉ it's not a huge problem እና ይሄ እንደዚህ like የቪዛ issues like እኛንም ማመን የለብህም ማንንም ሰው ማመን የለብህም you need to talk to a lawyer an immigration lawyer yeah እንደዚህ ነገር ያው በማንም ሰው አምነህ መቀጠል የለብህም ኦኬ እሱ እንትን አብዱ ኢንስታግራም ምንድነው ወይ ቴሌግራም የትኛው ያንተ የትኛው እንደሆነ ወይም ከታ ይቀበላሉ ሶሪ በቃ ጊዜያችሁን አልፍጅባችሁ በጣም አመሰግናለሁ በጣም እናመሰግናለን ያው ሊትራሊ ጋይድ እያደረጋችሁ ነው በአበሻ ካልቸርም ያልተለመደ ነገር ስለሆነ እኔ ከልቤ ነው አመሰግናችሁ thank you
ታይ በጣም እናመሰግናለን። እንጨርስ አብዱ። ሌላ conclude and it's been 3 hours and 15 minutes since we started. ሌላ ጊዜ ደግሞ ሆስት እናደርጋለን እንደዚህ ለዛሬ ይብቃና good luck to everyone እና further discussion maturity discussion forum ላይ መጠየቅ ትችላላችሁ. All right.